ኦሪት ዘኍልቍ ምዕራፍ አንድ። እግዚአብሔርም ሙሴን በሲና ምድረ በዳ በመገናኛው ድንኳን ውስጥ በሁለተኛው ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤልን ልጆች ማኅበር ሁሉ ድምር በየወገናቸው በየአባቶቻቸው ቤቶች በየስማቸው ቁጥር ወንዱን በየራሱ ውሰዱ። ከሀያ ዓመት ጀምሮ ከዚያም በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ አንተና አሮን በየሠራዊቶቻቸው ቁጠሯቸው። ከየነገዱም አንድ ሰው የአባቶቹ ቤት አለቃ ከእናንተ ጋር ይሁን። ከእናንተም ጋር የሚቆሙት ሰዎች ስሞቻቸው እነዚህ ናቸው። ከሮቤል የሰዲዮር ልጅ ኤሊሱር፣ ከስምዖን የሱሪሰዳይ ልጅ ሰለሚኤል፣ ከይሁዳ የአሚናዳብ ልጅ ነአሶን፣ ከይሳኮር የሶገር ልጅ ናትናኤል፣ ከዛብሎን የኬሎን ልጅ ኤልያብ፣ ከዮሴፍ ልጆች ከኤፍሬም የአምሁድ ልጅ ኤሊሳማ፣ ከምናሴ የፍዳሱር ልጅ ገማልኤል፣ ከብንያም የጋዴዮን ልጅ አቢዳን፣ ከዳን የአሚሳዳይ ልጅ አኪኤዘር፣ ከአሴር የኤክራን ልጅ ፋግኤል፣ ከጋድ የራጉኤል ልጅ ኤሊሳፍ፣ ከንፍታሌም የኤናን ልጅ አኪሬ። ከማኅበሩ የተመረጡ የእስራኤል አእላፍ ታላላቆች የአባቶቻቸው ነገድ አለቆች እነዚህ ናቸው። ሙሴና አሮንም እነዚህን በስማቸው የተጠሩትን ሰዎች ወሰዷቸው። በሁለተኛውም ወር በመጀመሪያው ቀን ማኅበሩን ሁሉ ሰበሰቧቸው። ከሀያ ዓመት ጀምሮ ከዚያም በላይ ያለውን በየራሱ በየወገኑም በየአባቶቻቸውም ቤቶች በየስማቸው ቁጥር ትውልዳቸውን ተናገሩ። እግዚአብሔር ሙሴን እንዳዘዘ እንዲሁ በሲና ምድረ በዳ ቈጠራቸው። የእስራኤል በኩር የሮቤል ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር በየራሳቸው ከሀያ ዓመት ጀምሮ ከዚያም በላይ ያለው ወንድ ሁሉ ወደ ሰልፍ የሚወጡት ሁሉ ከሮቤል ነገድ የተቆጠሩ 46,500 ነበሩ። የስምዖን ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች የተቆጠሩ እንደየስማቸው ቁጥር በየራሳቸው ከሀያ ዓመት ጀምሮ ከዚያም በላይ ያለው ወንድ ሁሉ ወደ ሰልፍ የሚወጡት ሁሉ ከስምዖን ነገድ የተቆጠሩት 59,300 ነበሩ። የጋድ ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከጋድ ነገድ የተቆጠሩት 45,650 ነበሩ። የይሁዳ ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከይሁዳ ነገድ የተቆጠሩት 74,600 ነበሩ። የይሳኮር ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከይሳኮር ነገድ የተቆጠሩት 54,400 ነበሩ። የዛብሎን ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከዛብሎን ነገድ የተቆጠሩት 57,400 ነበሩ። ከዮሴፍ ልጆች የኤፍሬም ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከኤፍሬም ነገድ የተቆጠሩት 40,500 ነበሩ። የምናሴ ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከምናሴ ነገድ የተቆጠሩት 32,200 ነበሩ። የብንያም ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከብንያም ነገድ የተቆጠሩት 35,400 ነበሩ። የዳን ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከዳን ነገድ የተቆጠሩት
62700 ነበሩ። የአሴር ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከአሴር ነገድ የተቆጠሩት 41,500 ነበሩ። የንፍታሌም ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቁጥር ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከንፍታሌም ነገድ የተቆጠሩት 53,400 ነበሩ። የተቆጠሩት ሙሴና አሮን 12ቱም የእስራኤል አለቆች የቆጠሯቸው እነዚህ ናቸው። እያንዳንዱም የአባቶቹ ቤት አለቃ ነበረ። ከእስራኤልም ልጆች የተቆጠሩት ሁሉ በየአባቶቻቸው ቤቶች ከሀያ ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ የተቆጠሩት ሁሉ 603,550 ነበሩ። ሌዋውያን ግን በየአባቶቻቸው ነገድ ከእነርሱ ጋር አልተቆጠሩም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሌዊን ነገድ አትቁጠረው፣ ቁጥራቸውንም ከእስራኤል ልጆች ጋር አታድርግ። ነገር ግን በምስክሩ ማደሪያና በዕቃዎች ሁሉ ለእርሱም በሚሆነው ነገር ሁሉ ላይ ሌዋውያንን አቁማቸው። ማደሪያውንና ዕቃዎችን ሁሉ ይሸከሙ፣ ያገልግሉትም፣ በማደሪያውም ዙሪያ ይስፈሩ። ማደሪያውም ሲነሣ ሌዋውያን ይንቀሉት፣ ማደሪያውም በሰፈረ ጊዜ ሌዋውያን ይትከሉት። ሌላ ሰው ግን ቢቀርብ ይገደል። የእስራኤልም ልጆች እያንዳንዱ በየሰፈሩ በየዓላማውም በየጭፍራውም ይሰፍራሉ። ነገር ግን በእስራኤል ልጆች ላይ ቁጣ እንዳይወርድ ሌዋውያን በምስክሩ ማደሪያ ዙሪያ ይስፈሩ፣ ሌዋውያንም የምስክሩን ማደሪያ ይጠብቁ። የእስራኤል ልጆች እንዲሁ አደረጉ። እግዚአብሔር ሙሴን እንዳዘዘው ሁሉ እንዲሁ አደረጉ። ምዕራፍ 2። እግዚአብሔርም ለሙሴና ለአሮን እንዲህ ብሎ ተናገረ፣ የእስራኤል ልጆች እያንዳንዱ በየዓላማው በየአባቶቻቸው ቤቶች ምልክት ይስፈሩ፣ በመገናኛው ድንኳን አፋዛዥ ዙሪያ ይስፈሩ። በምሥራቅ በኩል ወደ ፀሐይ መውጫ የሚሰፍሩት እንደ ሠራዊቶቻቸው የይሁዳ ሰፈር ዓላማ ሰዎች ይሆናሉ። የይሁዳ ልጆችም አለቃ የአሚናዳብ ልጅ ነአሶን ነበረ። ሰራዊቱም ከእነርሱም የተቆጠሩ 74,600 ነበሩ። በእነርሱም አጠገብ የሚሰፍሩ የይሳኮር ነገድ ይሆናሉ። የይሳኮርም ልጆች አለቃ የሶገር ልጅ ናትናኤል ነበረ። ሰራዊቱም ከእነርሱም ጋር የተቆጠሩ 54,400 ነበሩ። በእነርሱም አጠገብ የዛብሎን ነገድ ነበረ። የዛብሎንም ልጆች አለቃ የኬሎን ልጅ ኤልያብ ነበረ። ሰራዊቱም ከእነርሱም የተቆጠሩ 57,400 ነበሩ። ከይሁዳ ሰፈር የተቆጠሩ ሁሉ በየሰራዊቶቻቸው 186,400 ነበሩ። እነዚህም አስቀድመው ይጓዛሉ። በደቡብ በኩል በየሰራዊቶቻቸው የሮቤል ሰፈር ዓላማ ይሆናል። የሮቤልም ልጆች አለቃ የሰዲዮር ልጅ ኤሊሱር ነበረ። ሰራዊቱም ከእነርሱም የተቆጠሩ 46,500 ነበሩ። በእነርሱም አጠገብ የሚሰፍሩ የስምዖን ነገድ ናቸው። የስምዖንም ልጆች አለቃ የሱሪሰዳይ ልጅ ሰለሚኤል ነበረ። ሰራዊቱም ከእነርሱም የተቆጠሩ 59,300 ነበሩ። በእነርሱም አጠገብ የጋድ ነገድ ነበረ። የጋድም ልጆች አለቃ የራጉኤል ልጅ ኤሊሳፍ ነበረ። ሰራዊቱም ከእነርሱም የተቆጠሩ 45,650 ነበሩ። ከሮቤል ሰፈር የተቆጠሩ ሁሉ በየሰራዊቶቻቸው 151,450 ነበሩ። እነርሱም ቀጥለው ይጓዛሉ። ከዚያም በኋላ የመገናኛው ድንኳን በሰፈሮቹም መካከል የሌዋውያን ሰፈር ይጓዛል። እንደ ሰፈራቸው ሰው ሁሉ በየስፍራው በየዓላማውም ይጓዛሉ። በምዕራብ በኩል እንደ ሰራዊቶቻቸው የኤፍሬም ሰፈር ዓላማ ይሆናል። የኤፍሬም ልጆች አለቃ የአሚሁድ ልጅ ኤሊሳማ ነበረ። ሰራዊቱም ከእነርሱም የተቆጠሩ 40,500 ነበሩ።
በነርሱም አጠገብ የምናሴ ነገድ ይሆናል። የምናሴም ልጆች አለቃ የፍዳሱር ልጅ ገማልኤል ነበረ። ሰራዊቱም ከነርሱም የተቆጠሩ 32,200 ነበሩ። በነርሱም አጠገብ የብንያም ነገድ ይሆናል። የብንያምም ልጆች አለቃ የጋዴዮን ልጅ አቢዳን ነበረ። ሰራዊቱም ከነርሱም የተቆጠሩ 35,400 ነበሩ። ከኤፍሬም ሰፈር የተቆጠሩ ሁሉ በየሰራዊቶቻቸው 108,100 ነበሩ። እነርሱም ሦስተኛ ሆነው ይጓዛሉ። በሰሜን በኩል እንደ ሰራዊቶቻቸው የዳን ሰፈር ዓላማ ይሆናል። የዳንም ልጆች አለቃ የአሚሳዳይ ልጅ አኪኤዘር ነበረ። ሰራዊቱም ከእነርሱም የተቆጠሩ 62,700 ነበሩ። በእነርሱም አጠገብ የሚሰፍሩ የአሴር ነገድ ይሆናሉ። የአሴርም ልጆች አለቃ የኤክራን ልጅ ፋግኤል ነበረ። ሰራዊቱም ከእነርሱም የተቆጠሩ 41,500 ነበሩ። በእነርሱም አጠገብ የንፍታሌም ነገድ ይሆናል። የንፍታሌምም ልጆች አለቃ የኤናን ልጅ አኪሬ ነበረ። ሰራዊቱም ከእነርሱም የተቆጠሩ 53,400 ነበሩ። ከዳን ሰፈር የተቆጠሩ ሁሉ 157,600 ነበሩ። እነርሱም በየዓላሞቻቸው በመጨረሻ ይጓዛሉ። ከእስራኤል ልጆች በየአባቶቻቸው ቤቶች የተቆጠሩ እነዚህ ናቸው። ከየሰፈሩ በየሰራዊቶቻቸው የተቆጠሩ ሁሉ 603,550 ነበሩ። ሌዋውያን ግን እግዚአብሔር ሙሴን እንዳዘዘ ከእስራኤል ልጆች ጋር አልተቆጠሩም። የእስራኤል ልጆች እንዲሁ አደረጉ። እግዚአብሔር ሙሴን እንዳዘዘው ሁሉ እንዲሁ በዓላሞቻቸው አጠገብ ሰፈሩ። እንዲሁም በየወገኖቻቸው በየአባቶቻቸው ቤቶች ተጓዙ። ምዕራፍ 3 እግዚአብሔርም በሲና ተራራ ላይ ሙሴን በተናገረበት ቀን የአሮንና የሙሴ ትውልድ ይህ ነበረ። የአሮን ልጆች ስም ይህ ነው፤ በኵሩ ናዳብ፣ አብዩድ፣ አልዓዛር፣ ኢታምር። የተቀቡ ካህናት በክህነትም ያገለግሉ ዘንድ የቀደሳቸው የአሮን ልጆች ስም ይህ ነው፤ ናዳብና አብዩድ በሲና ምድረ በዳ በእግዚአብሔር ፊት ልዩ እሳት ባቀረቡ ጊዜ በእግዚአብሔር ፊት ሞቱ፤ ልጆችም አልነበሯቸውም። አልዓዛርና ኢታምር በአባታቸው በአሮን ፊት በክህነት ያገለግሉ ነበር። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፤ የሌዊን ነገድ አቅርበህ ያገለግሉት ዘንድ በካህኑ በአሮን ፊት አቁማቸው፤ የማደሪያውንም ሥራ ይሠሩ ዘንድ እርሱንና ማኅበሩን ሁሉ ለማገልገል የሚያስፈልገውን ነገር በመገናኛው ድንኳን ፊት ይጠብቁ። የማደሪያውንም ሥራ ይሠሩ ዘንድ የመገናኛውን ድንኳን ዕቃ ሁሉ ይጠብቁ። የእስራኤልን ልጆች ለማገልገል የሚያስፈልገውንም ነገር ይጠብቁ። ሌዋውያንንም ለአሮንና ለልጆቹ ትሰጣለህ፤ ከእስራኤል ልጆች ለእርሱ ፈጽመው ተሰጡ። አሮንንና ልጆቹን አቁማቸው፤ ክህነታቸውንም ይጠብቁ፤ ሌላ ሰውም ቢቀርብ ይገደል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፤ እነሆ እኔ በእስራኤል ልጆች ዘንድ ማኅፀን በሚከፍተው በበኵሩ ሁሉ ፋንታ ሌዋውያንን ከእስራኤል ልጆች መካከል ወስጃለሁ። በኵር ሁሉ ለእኔ ነውና ሌዋውያን ለእኔ ይሁኑ። በግብፅ ምድር በኵርን ሁሉ በመታሁ ቀን ከእስራኤል ዘንድ በኵርን ሁሉ ሰውንና እንስሳን ለእኔ ለይቻለሁ፤ ለእኔ ይሁኑ፤ እኔ እግዚአብሔር ነኝ። እግዚአብሔርም ሙሴን በሲና ምድረ በዳ እንዲህ ብሎ ተናገረው፤ የሌዊን ልጆች በየአባቶቻቸው ቤቶች በየወገናቸውም ቁጠር፤ ወንዱን ሁሉ ከአንድ ወር ጀምሮ ከዚያም በላይ ያለውን ቁጠራቸው። ሙሴም እንደ እግዚአብሔር ቃል እንዳዘዘው ቆጠራቸው። የሌዊ ልጆች በየስማቸው እነዚህ ናቸው፤ ጌድሶን፣ ቀዓት፣ ሜራሪ። የጌድሶንም ልጆች ስሞች በየወገናቸው እነዚህ ናቸው፤ ሎቤኒ፣ ሰሜኢ። የቀዓትም ልጆች በየወገናቸው እንበረም፣ ይስዓር፣ ኬብሮን፣ ኡዝኤል። የሜራሪም ልጆች በየወገናቸው
ሞሆሊ ሙሲ የሌዋውያን ወገኖች በየአባቶቻቸው ቤቶች እነዚህ ናቸው። ለጌድሶን የሎቤናውያን ወገን የሰሜአውያንም ወገን ነበሩት። የጌድሶናውያን ወገኖች እነዚህ ናቸው። ከእነርሱ የተቆጠሩት የወንዶች ሁሉ ቁጥር ከአንድ ወር ጀምሮ ከዚያም በላይ የተቆጠሩት 7500 ነበሩ። የጌድሶናውያን ወገኖች ከማደሪያው በኋላ በምዕራብ በኩል ይሰፍራሉ። የጌድሶናውያንም አባቶች ቤት አለቃ የዳኤል ልጅ ኤሊሳፍ ይሆናል። ጌድሶናውያንም በመገናኛው ድንኳን የሚጠብቁት ማደሪያው፣ ድንኳኑም፣ መደረቢያውም፣ የመገናኛው ድንኳን ደጃፍ መጋረጃ፣ በማደሪያውና በመሠዊያው ዙሪያ ያለው የአደባባዩ መጋረጆች፣ የአደባባዩም ደጃፍ መጋረጃ፣ ለማገልገሉም ያሉት ገመዶች ሁሉ ይሆናል። ከቀዓትም የእንበረማውያን ወገን፣ የይስዓራውያንም ወገን፣ የኬብሮናውያንም ወገን፣ የኡዝኤላውያንም ወገን ነበሩ። የቀዓታውያን ወገኖች እነዚህ ናቸው። ወንዶች ሁሉ እንደ ቁጥራቸው ከአንድ ወር ጀምሮ ከዚያም በላይ 8600 ነበሩ። መቅደሱንም ይጠብቁ ነበር። የቀዓት ልጆች ወገኖች በማደሪያው አጠገብ በደቡብ በኩል ይሰፍራሉ። የቀዓታውያንም ወገኖች አባቶች ቤት አለቃ የኡዝኤል ልጅ ኤሊሳፈን ይሆናል። ታቦቱንም፣ ገበታውንም፣ መቅረዙንም፣ መሠዊያዎቹንም፣ የሚያገለግሉበትንም የመቅደሱን ዕቃ፣ መጋረጃውንም፣ ማገልገያውንም ሁሉ ይጠብቃሉ። የሌዋውያንም አለቆች አለቃ የካህኑ የአሮን ልጅ አልዓዛር ይሆናል። እርሱም መቅደሱን በሚጠብቁት ላይ ይሆናል። ከሜራሪ የሞሆላውያን ወገን የሙሳውያንም ወገን ነበሩ። የሜራሪ ወገኖች እነዚህ ናቸው። ከእነርሱም ወንዶች ሁሉ እንደ ቁጥራቸው ከአንድ ወር ጀምሮ ከዚያም በላይ የተቆጠሩት 6200 ነበሩ። የሜራሪም ወገኖች አባቶች ቤት አለቃ የአቢካኤል ልጅ ሱሪኤል ነበረ። በማደሪያው አጠገብ በሰሜን በኩል ይሰፍራሉ። የሜራሪም ልጆች የሚጠብቁት የማደሪያው ሳንቆች፣ መወርወሪያዎችም፣ ተራዳዎችም፣ እግሮቹም፣ ዕቃውም ሁሉ፣ ማገልገያውም ሁሉ፣ በዙሪያውም የሚቆሙ የአደባባይ ምሰሶች፣ እግሮቹም፣ ካስማዎቹም፣ አውታሮቹም ይሆናሉ። በማደሪያውም ፊት በምሥራቅ በኩል በመገናኛው ድንኳን ፊት በስተ ፀሐይ መውጫ የሚሰፍሩት ሙሴና አሮን ልጆቹም ይሆናሉ። መቅደሱንም ለእስራኤል ልጆች ይጠብቃሉ። ልዩም ሰው ቢቀርብ ይገደል። በእግዚአብሔር ትእዛዝ ሙሴና አሮን የቈጠሯቸው ከሌዋውያን ወንዶች ሁሉ ከአንድ ወር ጀምሮ ከዚያም በላይ በየወገናቸው የተቈጠሩት ሁሉ 22,000 ነበሩ። እግዚአብሔርም ሙሴን፣ የእስራኤልን ልጆች ወንዱን በኵር ሁሉ ቁጠር፣ ከአንድ ወር ጀምሮ ከዚያም በላይ ያሉትን የስማቸውን ቁጥር ውሰድ፣ ሌዋውያንንም በእስራኤል ልጆች በኵር ሁሉ ፋንታ፣ የሌዋውያንንም እንስሶች በእስራኤል ልጆች እንስሶች በኵር ሁሉ ፋንታ ለእኔ ለእግዚአብሔር ውሰድ አለው። ሙሴም እግዚአብሔር እንዳዘዘው የእስራኤልን ልጆች በኵር ሁሉ ቈጠረ። ከእነርሱም የተቈጠሩ ወንዶች በኵሮች ሁሉ በየስማቸው ከአንድ ወር ጀምሮ ከዚያም በላይ 22,273 ነበሩ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሌዋውያንን በእስራኤል ልጆች በኵር ሁሉ ፋንታ፣ የሌዋውያንንም እንስሶች በእንስሶቻቸው ፋንታ ውሰድ፣ ሌዋውያንም ለእኔ ይሁኑ፣ እኔ እግዚአብሔር ነኝ። በሌዋውያን ላይ ከእስራኤል ልጆች በኵር ስለ ተረፉት ስለ 273 ቤዛ በየራሱ 5 ሰቅል ውሰድ። እንደ መቅደሱ ሰቅል ሚዛን ትወስዳለህ፣ ሰቅሉም 20 አቦሊ ነው። ስለ ተረፉትም የመቤዣውን ገንዘብ ለአሮንና ለልጆቹ ስጥ። ሙሴም በሌዋውያን ከተቤዡት በላይ ከተረፉት ዘንድ የመቤዣውን ገንዘብ ወሰደ። ከእስራኤል ልጆች በኵሮች ገንዘቡን 1365 ሰቅል እንደ መቅደሱ ሰቅል ሚዛን ወሰደ። እንደ እግዚአብሔርም ቃል እግዚአብሔር ሙሴን እንዳዘዘው ሙሴ የመቤዣውን ገንዘብ ለአሮንና ለልጆቹ ሰጠ።
ምዕራፍ አራት እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ከሌዊ ልጆች መካከል በየወገናቸው በየአባቶቻቸው ቤቶች የቃትን ልጆች ድምር ውሰድ። ከሰላሳ ዓመት ጀምሮ እስከ አምሳ ዓመት ድረስ በመገናኛው ድንኳን ይሰሩ ዘንድ ለአገልግሎት የሚገቡበትን ሁሉ ትደምራለህ። በመገናኛው ድንኳን በንዋየ ቅዱሳቱ ዘንድ የቃት ልጆች ሥራ ይህ ነው። ከሰፈሩ በተነሱ ጊዜ አሮንና ልጆቹ ገብተው የሚሸፍነውን መጋረጃ ያውርዱ፣ የምስክሩንም ታቦት ይጠቅልሉበት፣ በላዩም የአቆስጣውን ቁርበት መሸፈኛ ያድርጉበት፣ ከእርሱም በላይ ሁለንተናው ሰማያዊ የሆነ መጎናጸፊያ ይዘርጉበት፣ መሎጊያዎቹንም ያግቡ። በገጽ ኅብስት ገበታ ላይ ሰማያዊውን መጎናጸፊያ ይዘርጉበት፣ በእርሱም ላይ ወጭቶቹን፣ ጭልፋዎቹንም፣ ጽዋዎቹንም፣ ለማፍሰስም መቅጃዎቹን ያድርጉ። ሁልጊዜም የሚኖር እንጀራ በእርሱ ላይ ይሁን። በእነርሱም ላይ ቀይ መጎናጸፊያ ይዘርጉ፣ በአቆስጣውም ቁርበት መሸፈኛ ይሸፍኑት፣ መሎጊያዎቹንም ያግቡ። ሰማያዊውንም መጎናጸፊያ ይውሰዱ፣ የሚያበራውንም መቅረዝ፣ ቀንዲሎቹንም፣ መኰስተሪያዎቹንም፣ የኩስታሪ ማድረጊያዎቹንም፣ እርሱንም ለማገልገል የዘይቱን ዕቃዎች ሁሉ ይሸፍኑ። እርሱንና ዕቃዎቹን ሁሉ በአቆስጣ ቁርበት መሸፈኛ ውስጥ ያድርጉ፣ በመሸከሚያውም ላይ ያድርጉት። በወርቁም መሠዊያ ላይ ሰማያዊውን መጎናጸፊያ ይዘርጉበት፣ በአቆስጣም ቁርበት መሸፈኛ ይሸፍኑት፣ መሎጊያዎቹንም ያግቡ። በመቅደስም ውስጥ የሚያገለግሉበትን የማገልገያውን ዕቃ ሁሉ ይውሰዱ፣ በሰማያዊ መጎናጸፊያ ውስጥ ያስቀምጡት፣ በአቆስጣም ቁርበት መሸፈኛ ይሸፍኑት፣ በመሸከሚያውም ላይ ያድርጉት። አመዱንም ከመሠዊያው ላይ ያስወግዱ፣ ሐምራዊውንም መጎናጸፊያ ይዘርጉበት፣ የሚያገለግሉበትን ዕቃውን ሁሉ፣ ማንደጃዎቹን፣ ሜንጦቹንም፣ መጫሪያዎቹንም፣ ድስቶቹንም፣ የመሠዊያውን ዕቃ ሁሉ ያስቀምጡበት። በእርሱም የአቆስጣን ቁርበት መሸፈኛ ይዘርጉ፣ መሎጊያዎቹንም ያግቡ። ከሰፈሩም ሲነሱ አሮንና ልጆቹ መቅደሱንና የመቅደሱን ዕቃ ሁሉ ከሸፈኑ በኋላ በዚያን ጊዜ የቀዓት ልጆች ሊሸከሙት ይመጣሉ። እንዳይሞቱ ግን ንዋየ ቅዱሳቱን አይንኩ። በመገናኛው ድንኳን ዘንድ የቀዓት ልጆች ሸክም ይህ ነው። የካህኑም የአሮን ልጅ አልዓዛር በመብራቱ ዘይት በጣፋጩ ምጣን ላይ ሁል ጊዜም በሚቀርበው በእህሉ ቁርባንና በቅባቱ ዘይት ላይ ይሾም። ማደሪያውን ሁሉ በእርሱም ውስጥ ያለውን ሁሉ መቅደሱንና ዕቃውን ይጠብቃል። እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገራቸው። የቀዓትን ወገኖች ነገድ ከሌዋውያን መካከል አታጥፏቸው። ነገር ግን ወደ ቅድስተ ቅዱሳን በቀረቡ ጊዜ በሕይወት ይኖሩ ዘንድ እንጂ እንዳይሞቱ እንዲሁ አድርጉላቸው። አሮንና ልጆቹ ይግቡ፣ ለሰውም ሁሉ ሥራውንና ሸክሙን ይዘዙ። ነገር ግን እንዳይሞቱ ንዋየ ቅዱሳቱን ለድንገት እንኳ ለማየት አይግቡ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የጌድሶንን ልጆች ድምር ደግሞ በየአባቶቻቸው ቤቶች በየወገኖቻቸውም ውሰድ። የመገናኛውን ድንኳን ሥራ ይሠሩ ዘንድ ለአገልግሎት የሚገቡትን ሁሉ ከሰላሳ ዓመት ጀምሮ እስከ አምሳ ዓመት ድረስ ቁጠራቸው። የጌድሶናውያን ወገኖች ሥራ በማገልገልና በመሸከም ይህ ነው። የማደሪያውን መጋረጆች፣ የመገናኛውንም ድንኳን መደረቢያውን፣ በላዩም ያለውን የአቆስጣውን ቁርበት መደረቢያ፣ የመገናኛውንም ድንኳን ደጃፍ መጋረጃ፣ በማደሪያውና በመሠዊያው ዙሪያ ያለውን የአደባባዩን መጋረጃ፣ የአደባባዩንም ደጃፍ መጋረጃ፣ አውታሮቻቸውንም፣ ለማገልገልም የሚሰሩበትን ዕቃ ሁሉ ይሸከሙ፣ በዚህ ያገልግሉ። የጌድሶናውያን አገልግሎት ሁሉ፣ ሸክማቸውም ሁሉ፣ ሥራቸውም ሁሉ በአሮንና በልጆቹ ትእዛዝ ይሁን። የሚደርስባቸውንም ሸክም ሁሉ ትነግሯቸዋላችሁ። የጌድሶናውያን ወገኖች አገልግሎት በመገናኛው ድንኳን ዘንድ ይህ ነው። ከካህኑ ከአሮን ልጅ ከኢታምር እጅ በታች ይሆናሉ። የሜራሪንም ልጆች በየወገናቸው በየአባቶቻቸውም ቤቶች ቁጠራቸው። የመገናኛውን ድንኳን ሥራ ይሠሩ ዘንድ ለአገልግሎት የሚገቡትን ሁሉ
ከሰላሳ ዓመት ጀምሮ እስከ አምሳ ዓመት ድረስ ቁጠራቸው። በመገናኛው ድንኳን ዘንድ ባለው አገልግሎታቸው ሁሉ የማደሪያው ሳንቆች፣ መወርወሪያዎቹም፣ ተራዳዎቹም፣ እግሮቹም፣ በዙሪያውም የሚቆሙት የአደባባዩ ምሰሶች፣ እግሮቹም፣ ካስማዎቹም፣ አውታሮቹም፣ ዕቃዎቹና ማገልገያዎቹ ሸክማቸው ነው። የሚጠብቁትንም የሸክማቸውን ዕቃ ሁሉ በስማቸው ቁጠሩ። የሜራሪ ልጆች ወገኖች አገልግሎት በመገናኛው ድንኳን ዘንድ ከካህኑ ከአሮን ልጅ ከኢታምር እጅ በታች በየአገልግሎታቸው ሁሉ ይህ ነው። ሙሴና አሮንም የሕዝቡም አለቆች የቀዓትን ልጆች በየወገናቸው በየአባቶቻቸውን ቤቶች ቈጠሯቸው። በመገናኛው ድንኳን ውስጥ ይሠሩ ዘንድ ወደ አገልግሎት የገቡትን ሁሉ ከሰላሳ ዓመት ጀምሮ እስከ ሀምሳ ዓመት ድረስ ያሉትን ቈጠሯቸው። በየወገናቸውም ከእነርሱ የተቈጠሩት 2750 ነበሩ። እግዚአብሔር በሙሴ እጅ እንዳዘዘ በመገናኛው ድንኳን ውስጥ ያገለገሉት ሁሉ ከቀዓታውያን ወገኖች የተቈጠሩት ሙሴና አሮን የቈጠሯቸው እነዚህ ናቸው። በየወገናቸውም በየአባቶቻቸውን ቤቶች የተቈጠሩት የጌድሶን ልጆች በመገናኛው ድንኳን ውስጥ ይሠሩ ዘንድ ለአገልግሎት የገቡት ከሰላሳ ዓመት ጀምሮ እስከ አምሳ ዓመት ድረስ ያሉት በየወገናቸውም በየአባቶቻቸውን ቤቶች የተቈጠሩት 2630 ነበሩ። እግዚአብሔር በሙሴ እጅ እንዳዘዘ በመገናኛው ድንኳን ውስጥ ያገለገሉት ሁሉ ከጌድሶን ልጆች ወገኖች የተቈጠሩት ሙሴና አሮን የቈጠሯቸው እነዚህ ናቸው። በየወገናቸውም በየአባቶቻቸውን ቤቶች ከሜራሪ ልጆች ወገኖች የተቈጠሩት በመገናኛው ድንኳን ውስጥ ወደ አገልግሎት የገቡት ሁሉ ከሰላሳ ዓመት ጀምሮ እስከ አምሳ ዓመት ድረስ ያሉት በየወገናቸው የተቈጠሩት 3200 ነበሩ። እግዚአብሔር በሙሴ እጅ እንዳዘዘ ከሜራሪ ልጆች ወገኖች የተቈጠሩት ሙሴና አሮን የቈጠሯቸው እነዚህ ናቸው። በየወገናቸውና በየአባቶቻቸው ቤቶች ከሌዋውያን የተቈጠሩት ሁሉ ሙሴና አሮን የእስራኤልም አለቆች የቈጠሯቸው በመገናኛው ድንኳን ውስጥ ሥራውን ለመሥራትና ዕቃውን ለመሸከም የገቡት ሁሉ ከሰላሳ ዓመት ጀምሮ እስከ አምሳ ዓመት ድረስ ያሉት ከእነርሱ የተቈጠሩት 8580 ነበሩ። እንደ እግዚአብሔር ትእዛዝ እያንዳንዳቸው በየአገልግሎታቸውና በየሸክማቸው በሙሴ እጅ ተቈጠሩ። እግዚአብሔር ሙሴን እንዳዘዘ እንዲሁ በእርሱ ተቈጠሩ። ምዕራፍ አምስት እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤል ልጆች ለምጻሙን ሁሉ ፈሳሽ ነገርም ያለበትን ሁሉ በሬሳም የረከሰውን ሁሉ ከሰፈሩ እንዲያወጡ እዘዛቸው። ወንዱንና ሴቱን አውጡ። እኔ በመካከሉ የማድርበትን ሰፈራቸውን እንዳያረክሱ ከሰፈሩ አውጧቸው። የእስራኤልም ልጆች እንዲሁ አደረጉ፣ ከሰፈሩ አወጧቸው። እግዚአብሔር ሙሴን እንደ ተናገረው የእስራኤል ልጆች እንዲሁ አደረጉ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች ንገራቸው፣ ወንድ ወይም ሴት የእግዚአብሔርን ትእዛዝ ይተላለፍ ዘንድ ሰው የሚሠራውን ኀጢአት ቢሠራ፣ በዚያም ሰው ላይ በደል ቢሆን በሠራው ኀጢአት ይናዘዝ፣ የወሰደውንም በሙሉ ይመልስ፣ አምስተኛውንም ይጨምርበት፣ ለበደለውም ሰው ይስጠው። ነገር ግን ይመልስለት ዘንድ ሰውየው ዘመድ ባይኖረው ስለ በደል ለእግዚአብሔር የሚመልሰው ነገር ለካህኑ ይሁን። ይህም ስለ እርሱ ማስተስረያ ከሚደረግበት አውራ በግ በላይ ይጨመር። የእስራኤልም ልጆች ለካህኑ የሚያቀርቡት የተቀደሰ የማንሳት ቁርባን ሁሉ ለእርሱ ይሁን። የተቀደሰ የሰው ነገር ሁሉ፣ ሰውም ለካህኑ የሚሰጠው ሁሉ ለእርሱ ይሁን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች ንገራቸው፣ የማንኛውም ሰው ሚስት ከእርሱ ፈቀቅ ብትል፣ በእርሱም ላይ ብትበድል፣ ከሌላም ሰው ጋር ብትተኛ፣ ከባሏም ዐይን ቢሸሸግ፣ እርሷም ተሰውራ ብትረክስ፣ ምስክርም ባይኖርባት፣ በምንዝርም ባትገኝ፣ በባሏም ላይ የቅንዓት መንፈስ ቢመጣበት፣
እርሷም ስትረክስ ስለ ሚስቱ ቢቀና ወይም እርሷ ሳትረክስ የቅንዓት መንፈስ ቢመጣበት ስለ ሚስቱም ቢቀና ያ ሰው ሚስቱን ወደ ካህኑ ያምጣት። የኢፍ መስፈሪያም አስረኛ እጅ ገብስ ዱቄት ቁርባን ስለ እርሷ ያምጣ፣ የቅንዓት ቁርባን ነውና፣ ኃጢአትንም የሚያሳስብ የመታሰቢያ ቁርባን ነውና ዘይት አያፍስበት፣ ዕጣንም አይጨምርበት። ካህኑም ያቀርባታል፣ በእግዚአብሔርም ፊት ያቆማታል። ካህኑም የተቀደሰ ውሃ በሸክላ ዕቃ ይወስዳል። ካህኑም በማደሪያው ውስጥ ካለው ትቢያ ወስዶ በውሃ ላይ ይረጨዋል። ካህኑም ሴቲቱን በእግዚአብሔር ፊት ያቆማታል፣ የሴቲቱንም ራስ ይገልጣል። በእጇም ለመታሰቢያ የሚሆነውን የእህል ቁርባን ለቅንዓት ቁርባን ያኖራል። በካህኑም እጅ እርግማንን የሚያመጣው መራራ ውሃ ይሆናል። ካህኑም ያምላታል፣ ሴቲቱንም እንዲህ ይላታል፦ ሌላ ወንድ አልተኛሽ፣ ባልሽንም አልተውሽ፣ ራስሽንም አላረከስሽ እንደሆነ እርግማንን ከሚያመጣ ከዚህ መራራ ውሃ ንጹሕ ሁኚ። ነገር ግን ባልሽን ትተሽ ረክሰሽ እንደሆነ፣ ከባልሽም ሌላ ከወንድ ጋር ተኝተሽ እንደሆነ፣ ካህኑም ሴቲቱን በመርገም መሐላ ያምላታል። ካህኑም ሴቲቱን እግዚአብሔር ጭንሽን እያሰለሰለ ሆድሽንም እየነፋ እግዚአብሔር ለመርገምና ለመሐላ በሕዝብሽ መካከል ያድርግሽ። እርግማንንም የሚያመጣ ይህ ውሃ ወደ ሆድሽ ይግባ፣ ሆድሽንም ይንፋው፣ ጭንሽንም ያበስብሰው ይላታል። ሴቲቱም አሜን አሜን ትላለች። ካህኑም እነዚህን መርገሞች በሰሌዳ ይጽፈዋል፣ በመራራውም ውሃ ይደመስሰዋል። እርግማን የሚያመጣውንም መራራ ውሃ ለሴቲቱ ያጠጣታል። የእርግማኑም ውሃ በገባባት ጊዜ መራራ ይሆናል። ካህኑም የቅንዓቱን የእህል ቁርባን ከሴቲቱ እጅ ይወስዳል። የእህሉንም ቁርባን በእግዚአብሔር ፊት ይወዘውዘዋል፣ ወደ መሠዊያውም ያመጣዋል። ካህኑም ከእህሉ ቁርባን አንድ እፍኝ ሙሉ ለመታሰቢያው ወስዶ በመሠዊያው ላይ ያቃጥለዋል። ከዚያም በኋላ ለሴቲቱ ውሃውን ያጠጣታል። ውሃውን ካጠጣት በኋላ እንዲህ ይሆናል፤ ረክሳና በባሏ ላይ አመንዝራ እንደሆነች እርግማንን የሚያመጣው ውሃ ገብቶ መራራ ይሆንባታል፣ ሆዷም ይነፋል፣ ጭኗም ይሰለስላል። ሴቲቱም በሕዝቧ መካከል ለመርገም ትሆናለች። ያልረከሰች ያለ ነውርም እንደሆነች ንጹሕ ትሆናለች፣ ልጆችንም ታረግዛለች። ሴት ባሏን ትታ በረከሰች ጊዜ ወይም በሰው ላይ የቅንዓት መንፈስ በመጣበት ጊዜ ስለ ሚስቱም በቀና ጊዜ የቅንዓት ሕግ ይህ ነው። ሴቲቱንም በእግዚአብሔር ፊት ያቁማት፣ ካህኑም እንደዚህ ሕግ ሁሉ ያድርግባት። ሰውየውም ከኀጢአት ንጹሕ ይሆናል፣ ሴቲቱም ኀጢአቷን ትሸከማለች። ምዕራፍ 6 እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች ንገራቸው፣ ሰው ወይም ሴት ለእግዚአብሔር ራሱን የተለየ ያደርግ ዘንድ የናዝራዊነት ስዕለት ቢሳል ከወይን ጠጅና ከሚያሰክር መጠጥ ራሱን የተለየ ያደርግ። ከወይን ወይም ከሌላ ነገር የሚገኘውን ሆምጣጤ አይጠጣ፣ የወይንም ጭማቂ አይጠጣ፣ የወይን እሸት ወይም ዘቢብ አይብላ። ራሱን የተለየ ባደረገበት ወራት ሁሉ ከወይን የሆነውን ነገር ሁሉ ከውስጡ ፍሬ ጀምሮ እስከ ገፈፎው ድረስ አይብላ። ራሱን ለመለየት ስዕለት ባደረገበት ወራት ሁሉ በራሱ ላይ ምላጭ አይደርስም። ለእግዚአብሔር የተለየበት ወራት እስኪፈጸም ድረስ የተቀደሰ ይሆናል፣ የራሱንም ጠጉር ያሳድጋል። ለእግዚአብሔር ራሱን የተለየ ባደረገበት ወራት ሁሉ ወደ ሬሳ አይቅረብ። ለአምላኩ ያደረገው ስዕለት በራሱ ላይ ነውና አባቱ ወይም እናቱ ወይም ወንድሙ ወይም እህቱ ሲሞቱ ሰውነቱን አያርክስባቸው። ራሱን የተለየ ባደረገበት ወራት ሁሉ ለእግዚአብሔር የተቀደሰ ነው። ሰውም በአጠገቡ ድንገት ቢሞት የተለየውንም ራሱን ቢያረክስ እርሱ በሚነጻበት ቀን ራሱን ይላጭ፣ በሰባተኛው ቀን ይላጨው። በስምንተኛውም ቀን ሁለት ዋኖሶች ወይም ሁለት የርግብ ግልገሎች ወደ መገናኛው ድንኳን ደጃፍ ወደ ካህኑ ያምጣ።
ካህኑም አንዱን ለኃጢአት መስዋዕት ሁለተኛውንም ለሚቃጠል መስዋዕት ያቀርባል። በሬሳም የተነሳ ኃጢአት ሠርቷልና ያስተሰርይለታል። በዚያም ቀን ራሱን ይቀድሰዋል። ራሱን የተለየ ያደረገበትን ወራትም ለእግዚአብሔር ይቀድሳል። የአንድ ዓመትም ተባት ጠቦት ለበደል መስዋዕት ያምጣ። ናዝራዊነቱ ግን ረክሷልና ያለፈው ወራት ሁሉ ከንቱ ይሆናል። የመለየቱ ወራት በተፈጸመ ጊዜ የናዝራዊው ሕግ ይህ ነው። ወደ መገናኛው ድንኳን ደጃፍ ይቅረብ፣ ቁርባኑንም ለእግዚአብሔር ያቅርብ። ነውር የሌለበት የአንድ ዓመት ተባት ጠቦት ለሚቃጠል መሥዋዕት፣ ነውርም የሌለባትን የአንድ ዓመት እንስት ጠቦት ለኃጢአት መሥዋዕት፣ ነውርም የሌለበትን አውራ በግ ለደኅንነት መሥዋዕት፣ አንድ ሌማትም ቂጣ እንጀራ በዘይት የተለወሰ ከመልካም ዱቄትም የተሠሩ እንጎቻዎች፣ በዘይትም የተቀባ ስስ ቂጣ፣ የእህሉንም ቁርባን የመጠጡንም ቁርባን ያቅርብ። ካህኑም በእግዚአብሔር ፊት ያቀርባቸዋል። የኃጢአቱንም መሥዋዕት የሚቃጠለውንም መሥዋዕት ያሳርግለታል። አውራውንም በግ ለደኅንነት መሥዋዕት ከሌማቱ ቂጣ እንጀራ ጋር ወደ እግዚአብሔር ያቀርባል። ካህኑም ደግሞ የእህሉን ቁርባንና የመጠጡን ቁርባን ያቀርባል። ናዝራዊውም የተለየውን የራሱን ጠጉር በመገናኛው ድንኳን አጠገብ ይላጫል። የመለየቱንም ራስ ጠጉር ወስዶ ከደኅንነት መሥዋዕት በታች ወዳለው እሳት ይጥለዋል። ካህኑም የተቀቀለውን የአውራውን በግ ወርች ከሌማቱም አንድ ቂጣ እንጎቻ አንድም ስስ ቂጣ ይወስዳል። የተለየውንም የራስ ጠጉር ከተላጨ በኋላ በናዝራዊው እጆች ላይ ያኖራቸዋል። ካህኑም እነዚህን ለመወዝወዝ ቁርባን በእግዚአብሔር ፊት ይወዘውዛቸዋል። ይህም ከሚወዘወዘው ፍርምባና ከሚነሳው ወርች ጋር ለካህኑ የተቀደሰ ነው። ከዚያም በኋላ ናዝራዊው ወይን ይጠጣ ዘንድ ይችላል። ስዕለቱን የተሳለው የናዝራዊ እጁም ከሚያገኘው ሌላ ስለ ናዝራዊነቱ ለእግዚአብሔር የሚያቀርበው የቁርባኑ ሕግ ይህ ነው። ስዕለቱን እንደ ተሳለ እንደ ናዝራዊነቱ ሕግ እንዲሁ ያደርጋል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፤ እግዚአብሔር ይባርክህ ይጠብቅህም፤ እግዚአብሔር ፊቱን ያብራልህ ይራራልህም፤ እግዚአብሔር ፊቱን ወደ አንተ ያንሣ ሰላምንም ይስጥህ። እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ፤ እኔም እባርካቸዋለሁ። ምዕራፍ 7። እንዲህም ሆነ፣ ሙሴ ማደሪያውን ፈጽሞ ከተከለ በኋላ እርሱንና ዕቃውን ሁሉ ከቀባና ከቀደሰ በኋላ መሠዊያውንና ዕቃውንም ሁሉ ከቀባና ከቀደሰ በኋላ የእስራኤል አለቆች፣ የአባቶቻቸው ቤቶች አለቆች ቁርባናቸውን አቀረቡ። እነዚህም ከተቈጠሩት በላይ የተሾሙ የነገዶች አለቆች ነበሩ። መባቸውንም በእግዚአብሔር ፊት አቀረቡ። የተከደኑ 6 ሰረገሎች፣ 12 በሬዎች፣ በየሁለቱም አለቆች 1 ሰረገላ አቀረቡ። ሁሉም እያንዳንዱ 1 በሬ በማደሪያው ፊት አቀረቡ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለመገናኛው ድንኳን ማገልገል ይሆን ዘንድ ከእነርሱ ተቀብለህ ለሌዋውያን ለእያንዳንዱ እንደ አገልግሎታቸው ስጣቸው። ሙሴም ሰረገሎችንና በሬዎችን ተቀብሎ ለሌዋውያን ሰጣቸው። ለጌድሶን ልጆች እንደ አገልግሎታቸው 2 ሰረገሎችንና 4 በሬዎችን ሰጣቸው። ከካህኑም ከአሮን ልጅ ከኢታምር እጅ በታች ላሉት ለሜራሪ ልጆች እንደ አገልግሎታቸው 4 ሰረገሎችንና 8 በሬዎችን ሰጣቸው። ለቀዓት ልጆች ግን መቅደሱን ማገልገል የእነርሱ ነውና በትከሻቸውም ይሸከሙት ነበርና ምንም አልሰጣቸውም። መሠዊያውን በተቀባ ቀን አለቆቹ መሠዊያውን ለመቀደስ ቁርባንን አቀረቡ። አለቆችም መባቸውን በመሠዊያው ፊት አቀረቡ። እግዚአብሔርም ሙሴን፣ አለቆቹ መሠዊያውን ለመቀደስ መባቸውን እያንዳንዱ በቀን በቀኑ ያቅርቡ አለው። በመጀመሪያውም ቀን
መባውን ያቀረበ ከይሁዳ ነገድ የአሚናዳብ ልጅ ነአሶን ነበረ። መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞሉ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኃጢአትም መሥዋዕት አንድ አውራ ፍየል፣ ለደኅንነትም መሥዋዕት 2 በሬዎች፣ 5 አውራ በጎች፣ 5 አውራ ፍየሎች፣ 5 የአንድ ዓመት ተባት የበግ ጠቦቶች ነበረ። የአሚናዳብ ልጅ የነአሶን መባ ይህ ነበረ። በሁለተኛውም ቀን የይሳኮር አለቃ የሶገር ልጅ ናትናኤል አቀረበ። ለመባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉትን ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነውን አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነውን አንድ የብር ድስት፣ ዕጣንም የተሞላውን ሚዛኑ 10 ሰቅል የሆነውን አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኃጢአትም መሥዋዕት አንድ አውራ ፍየል፣ ለደኅንነትም መሥዋዕት 2 በሬዎች፣ 5 አውራ በጎች፣ 5 አውራ ፍየሎች፣ 5 የአንድ ዓመት ተባት የበግ ጠቦቶች አቀረበ። የሶገር ልጅ የናትናኤል መባ ይህ ነበረ። በሦስተኛውም ቀን የዛብሎን ልጆች አለቃ የኬሎን ልጅ ኤልያብ። መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኃጢአትም መሥዋዕት አንድ አውራ ፍየል፣ ለደኅንነትም መሥዋዕት 2 በሬዎች፣ 5 አውራ በጎች፣ 5 አውራ ፍየሎች፣ 5 የአንድ ዓመት ተባት የበግ ጠቦቶች ነበረ። የኬሎን ልጅ የኤልያብ መባ ይህ ነበረ። በአራተኛውም ቀን የሮቤል ልጆች አለቃ የሰዲዩር ልጅ ኤሊሱር። መባውም የእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኃጢአትም መሥዋዕት አንድ አውራ ፍየል፣ ለደኅንነትም መሥዋዕት 2 በሬዎች፣ 5 አውራ በጎች፣ 5 አውራ ፍየሎች፣ 5 የአንድ ዓመት ተባት የበግ ጠቦቶች ነበረ። የሰዲዩር ልጅ የኤሊሱር መባ ይህ ነበረ። በአምስተኛውም ቀን የስምዖን ልጆች አለቃ የሱሪሰዳይ ልጅ ሰለሚኤል። መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኃጢአትም መሥዋዕት አንድ አውራ ፍየል፣ ለደኅንነትም መሥዋዕት 2 በሬዎች፣ 5 አውራ በጎች፣ 5 አውራ ፍየሎች፣ 5 የአንድ ዓመት ተባት የበግ ጠቦቶች ነበረ። የሱሪሰዳይ ልጅ የሰለሚኤል መባ ይህ ነበረ። በስድስተኛውም ቀን የጋድ ልጆች አለቃ የራጉኤል ልጅ ኤሊሳፍ። መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኃጢአትም መሥዋዕት አንድ አውራ ፍየል፣ ለደኅንነትም መሥዋዕት
ሁለት በሬዎች፣ አምስት አውራ በጎች፣ አምስት አውራ ፍየሎች፣ አምስት የአንድ ዓመት ተባት የበግ ጠቦቶች ነበረ። የራጉኤል ልጅ የኤሊሳፍ መባ ይህ ነበረ። በሰባተኛውም ቀን የኤፍሬም ልጆች አለቃ የአሚሁድ ልጅ ኤሊሳማ፣ መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑ 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኀጢአትም መሥዋዕት አንድ አውራ ፍየል፣ ለደህንነትም መሥዋዕት ሁለት በሬዎች፣ አምስት አውራ በጎች፣ አምስት አውራ ፍየሎች፣ አምስት የአንድ ዓመት ተባት የበግ ጠቦቶች ነበረ። የአሚሁድ ልጅ የኤሊሳማ መባ ይህ ነበረ። በስምንተኛውም ቀን የምናሴ ልጆች አለቃ የፍዳሱር ልጅ ገማልኤል፣ መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠል መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኀጢአትም መሥዋዕት አንድ አውራ ፍየል፣ ለደህንነትም መሥዋዕት ሁለት በሬዎች፣ አምስት አውራ በጎች፣ አምስት አውራ ፍየሎች፣ አምስት የአንድ ዓመት ተባት የበግ ጠቦቶች ነበረ። የፍዳሱር ልጅ የገማልኤል መባ ይህ ነበረ። በዘጠነኛውም ቀን የብንያም ልጆች አለቃ የጋዴዮን ልጅ አቢዳን፣ መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኀጢአትም መሥዋዕት አንድ አውራ ፍየል፣ ለደህንነትም መሥዋዕት ሁለት በሬዎች፣ አምስት አውራ በጎች፣ አምስት አውራ ፍየሎች፣ አምስት የአንድ ዓመት ተባት የበግ ጠቦቶች ነበረ። የጋዴዮን ልጅ የአቢዳን መባ ይህ ነበረ። በአስረኛውም ቀን የዳን ልጆች አለቃ የአሚሳዳይ ልጅ አኪኤዘር፣ መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑ 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኀጢአትም መሥዋዕት አንድ አውራ ፍየል፣ ለደህንነትም መሥዋዕት ሁለት በሬዎች፣ አምስት አውራ በጎች፣ አምስት አውራ ፍየሎች፣ አምስት የአንድ ዓመት ተባት የበግ ጠቦቶች ነበረ። የአሚሳዳይ ልጅ የአኪዔዘር መባ ይህ ነበረ። በአስራ አንደኛውም ቀን የአሴር ልጆች አለቃ የኤክራን ልጅ ፋግኤል፣ መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣ ለሚቃጠልም መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኀጢአትም መሥዋዕት አንድ አውራ ፍየል፣ ለደህንነትም መሥዋዕት ሁለት በሬዎች፣ አምስት አውራ በጎች፣ አምስት አውራ ፍየሎች፣ አምስት የአንድ ዓመት ተባት የበግ ጠቦቶች ነበረ። የኤክራን ልጅ የፋግኤል መባ ይህ ነበረ። በአስራ ሁለተኛውም ቀን የንፍታሌም ልጆች አለቃ የኤናን ልጅ አኪሬ፣ መባውም ለእህል ቁርባን በዘይት የተለወሰ መልካም ዱቄት የተሞሉ ሚዛኑ እንደ መቅደሱ ሰቅል ሚዛን 130 ሰቅል የሆነ አንድ የብር ወጭት፣ ሚዛኑም 70 ሰቅል የሆነ አንድ የብር ድስት፣ ዕጣንም የተሞላ ሚዛኑ 10 ሰቅል የሆነ አንድ የወርቅ ጭልፋ፣
ለሚቃጠልም መስዋዕት አንድ ወይፈን፣ አንድ አውራ በግ፣ አንድ የአንድ ዓመት ተባት ጠቦት፣ ለኃጢአትም መስዋዕት አንድ አውራ ፍየል፣ ለደህንነትም መስዋዕት ሁለት በሬዎች፣ አምስት አውራ በጎች፣ አምስት አውራ ፍየሎች፣ አምስት የአንድ ዓመት ተባት የበግ ጠቦቶች ነበረ። የኤናን ልጅ የአኪሬ መባ ይህ ነበረ። መሠዊያው በተቀባ ቀን የእስራኤል አለቆች ለመቀደሻው ያቀረቡት ቁርባን ይህ ነበረ። 12 የብር ወጭቶች፣ 12 የብር ድስቶች፣ 12 የወርቅ ጭልፋዎች፣ እያንዳንዱም የብር ወጭት 130 ሰቅል፣ እያንዳንዱም ድስት 70 ሰቅል ነበረ። የዚህም ዕቃ ሁሉ ብር በመቅደሱ ሰቅል ሚዛን 2400 ሰቅል ነበረ። ዕጣንም የተሞሉ 12 የወርቅ ጭልፋዎች እያንዳንዱ በመቅደሱ ሰቅል ሚዛን 10 ሰቅል ነበረ። የጭልፋዎቹ ወርቅ ሁሉ 120 ሰቅል ነበረ። የሚቃጠለው መሥዋዕት ከብት ሁሉ ከእህሉ ቁርባን ጋር 12 ወይፈኖች፣ 12ም አውራ በጎች፣ 12ም የአንድ ዓመት ተባት ጠቦቶች ነበሩ። የኃጢአትም መሥዋዕት አውራ ፍየሎች 12 ነበሩ። የደህንነትም መሥዋዕት ከብት ሁሉ 24 በሬዎች፣ 60 አውራ በጎች፣ 60ም አውራ ፍየሎች፣ 60ም የአንድ ዓመት ተባት የበግ ጠቦቶች ነበሩ። መሠዊያው ከተቀባ በኋላ ለመቀደሻው የቀረበ ቁርባን ይህ ነበረ። ሙሴም ወደ መገናኛው ድንኳን እርሱን ለመነጋገር በገባ ጊዜ በምስክሩ ታቦት ላይ ካለው ከስርየት መክደኛ በላይ ከኪሩቤልም መካከል ድምፁ ሲናገረው ይሰማ ነበር፣ እርሱም ይናገረው ነበር። ምዕራፍ 8 እግዚአብሔርም ሙሴን እንዲህ ብሎ ተናገረው። መብራቶቹን ስትለኩስ ሰባቱ መብራቶች በመቅረዙ ፊት ያበራሉ ብለህ ለአሮን ንገረው። አሮንም እንዲሁ አደረገ። እግዚአብሔር ሙሴን እንዳዘዘ በመቅረዙ ፊት መብራቶቹን ለኮሰ። መቅረዙም እንዲህ ሆኖ ተሰርቶ ነበር፤ ከተቀጠቀጠ ወርቅ ተሠራ። እስከ አገዳውና እስከ አበቦቹ ድረስ ከተቀጠቀጠ ሥራ ነበረ። እግዚአብሔር ሙሴን እንዳሳየው ምሳሌ መቅረዙን እንዲሁ አደረገ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ከእስራኤል ልጆች መካከል ሌዋውያንን ወስደህ አንጻቸው። ታነጻቸው ዘንድ እንዲህ ታደርግላቸዋለህ። ኃጢአትን የሚያነጻውን ውኃ እርጫቸው፣ በገላቸውም ሁሉ ምላጭ ያሳልፉ፣ ልብሳቸውንም ይጠቡ ይታጠቡም። ወይፈንን ለእህሉም ቁርባን በዘይት የተለወሰ መልካም ዱቄትን ይውሰዱ። ሌላውንም ወይፈን ለኃጢአት መሥዋዕት ውሰድ። ሌዋውያንንም በመገናኛው ድንኳን ፊት አቅርብ። የእስራኤልንም ልጆች ማኅበር ሁሉ ሰብስብ፣ ሌዋውያንንም በእግዚአብሔር ፊት አቅርባቸው። የእስራኤልም ልጆች በሌዋውያን ላይ እጃቸውን ይጫኑባቸው። አሮንም ሌዋውያን እግዚአብሔርን ያገለግሉ ዘንድ ከእስራኤል ልጆች መካከል ስጦታ አድርጎ ሌዋውያንን በእግዚአብሔር ፊት ያቅርብ። ሌዋውያኑም በወይፈኖቹ ራሶች ላይ እጆቻቸውን ይጫኑ። ለሌዋውያንም ስለ ማስተስረያ አንዱን ለኃጢአት መሥዋዕት፣ ሁለተኛውንም ለሚቃጠል መሥዋዕት ለእግዚአብሔር አቅርብ። ሌዋውያንንም በአሮንና በልጆቹ ፊት አቁማቸው፣ በእግዚአብሔርም ፊት ስጦታ አድርገህ አቅርባቸው። እንዲሁ ሌዋውያንን ከእስራኤል ልጆች መካከል ለይ፣ ሌዋውያንም ለእኔ ይሁኑ። ከዚያም በኋላ ሌዋውያን የመገናኛውን ድንኳን አገልግሎት ያገለግሉ ዘንድ ይገባሉ። ታነጻቸውም አለህ፣ ስጦታም አድርገህ ታቀርባቸዋለህ። እነርሱም ከእስራኤል ልጆች መካከል ፈጽሞ ለእኔ ተሰጥተዋልና በእስራኤል ልጆች በኵራት ሁሉ ማኅፀን በሚከፍት ሁሉ ፋንታ ለእኔ ወስጃቸዋለሁ። በግብፅ ምድር ያለውን በኵር ሁሉ በገደልሁበት ቀን የእስራኤልን ልጆች በኵራት ሁሉ ሰው ወይም እንስሳ ለእኔ ቀድሻቸዋለሁና የእኔ ናቸው። በእስራኤልም ልጆች በኵራት ሁሉ ፋንታ ሌዋውያንን ወስጄአለሁ። የእስራኤልም ልጆች ወደ መቅደሱ በቀረቡ ጊዜ
መቅሰፍት እንዳያገኛቸው ለእስራኤል ልጆች ያስተሰርዩላቸው ዘንድ የእስራኤልንም ልጆች አገልግሎት በመገናኛው ድንኳን ውስጥ ይሰሩ ዘንድ ሌዋውያንን ከእስራኤል ልጆች መካከል ለአሮንና ለልጆቹ ስጦታ አድርጌ ሰጥቻቸዋለሁ። ሙሴና አሮን የእስራኤልም ልጆች ማኅበር ሁሉ እንዲሁ በሌዋውያን ላይ አደረጉ። እግዚአብሔር ሙሴን ስለ ሌዋውያን እንዳዘዘው እንዲሁ የእስራኤል ልጆች አደረጉላቸው። ሌዋውያንም ከኃጢአት ተጣጠቡ፣ ልብሳቸውንም አጠቡ። አሮንም ስጦታ አድርጎ በእግዚአብሔር ፊት አቀረባቸው። አሮንም ያነጻቸው ዘንድ አስተሰረየላቸው። ከዚያም በኋላ ሌዋውያን በመገናኛው ድንኳን ውስጥ በአሮንና በልጆቹ ፊት አገልግሎታቸውን ይሰሩ ዘንድ ገቡ። እግዚአብሔር ሙሴን ስለ ሌዋውያን እንዳዘዘው እንዲሁ አደረጉላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሌዋውያን ሕግ ይህ ነው። ከ25 ዓመት ጀምሮ ከዚያም በላይ ያሉት በመገናኛው ድንኳን ሥራ ያገለግሉ ዘንድ ይገባሉ። ዕድሜያቸውም 50 ዓመት ሲሞላ የአገልግሎታቸውን ሥራ ይተዋሉ፣ ከዚያም በኋላ አይሠሩም። የተሰጣቸውን ይጠብቁ ዘንድ ወንድሞቻቸውን በመገናኛው ድንኳን ውስጥ ያገለግላሉ፣ የድንኳኑን አገልግሎት አይሠሩም። እንዲሁ ስለ ሥራቸው በሌዋውያን ላይ ታደርጋለህ። ምዕራፍ 9 ከግብፅ ምድር በወጡ በሁለተኛው ዓመት በመጀመሪያው ወር በሲና ምድረ በዳ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ የእስራኤል ልጆች በጊዜው ፋሲካውን ያድርጉ። በዚህ ወር በ14ኛው ቀን በመሸ ጊዜ በጊዜው አድርጉት። እንደ ሥርዓቱ ሁሉ እንደ ፍርዱም ሁሉ አድርጉት። ሙሴም ፋሲካን ያደርጉ ዘንድ የእስራኤል ልጆች ተናገራቸው። በመጀመሪያውም ወር በ14ኛው ቀን በመሸ ጊዜ በሲና ምድረ በዳ ፋሲካን አደረጉ። እግዚአብሔር ሙሴን እንዳዘዘው እንዲሁ የእስራኤል ልጆች አደረጉ። በሞተ ሰው ሬሳ የረከሱ ሰዎችም ነበሩ። ስለዚህም በዚያ ቀን ፋሲካን ያደርጉ ዘንድ አልቻሉም። በዚያም ቀን ወደ ሙሴና ወደ አሮን ቀረቡ። እነዚያም ሰዎች በሞተ ሰው ሬሳ ረክሰናል፣ በእስራኤል ልጆች መካከል በጊዜው ቁርባን ለእግዚአብሔር እንዳናቀርብ ስለ ምን እንከለከላለን? አሉት። ሙሴም እግዚአብሔር ስለ እናንተ የሚያዘውን እስክሰማ ድረስ ቆዩ አላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ከእናንተ ወይም ከትውልዶቻችሁ ዘንድ ሰው በሬሳ ቢረክስ ወይም ሩቅ መንገድ ቢሄድ እርሱ ደግሞ ለእግዚአብሔር ፋሲካን ያድርግ። በሁለተኛው ወር በ14ኛው ቀን በመሸ ጊዜ ያድርጉት። ከቂጣ እንጀራና ከመራራ ቅጠል ጋር ይብሉት። ከእርሱም እስከ ነገ ምንም አያስቀሩ፣ ከእርሱም አጥንት አይስበሩ። እንደ ፋሲካ ሥርዓት ሁሉ ያድርጉት። ነገር ግን ንጹሕ የሆነ ሰው በመንገድም ላይ ያልሆነ ፋሲካን ባያደርግ ያ ሰው ከሕዝቡ ዘንድ ተለይቶ ይጠፋል። እግዚአብሔርን ቁርባን በጊዜው አላቀረበምና ያ ሰው ኃጢአቱን ይሸከማል። በመካከላችሁም መጻተኛ ቢኖር ለእግዚአብሔር ፋሲካን ያደርግ ዘንድ ቢወድ እንደ ፋሲካ ሥርዓት እንደ ፍርዱም እንዲሁ ያድርግ። ለመጻተኛና ለአገር ልጅ አንድ ሥርዓት ይሁንላችሁ። ማደሪያውም በተተከለ ቀን ደመናው የምስክሩን ድንኳን ሸፈነው። ከማታም ጀምሮ እስከ ጠዋት ድረስ በማደሪያው ላይ እንደ እሳት ይመስል ነበር። እንዲሁ ሁል ጊዜ ነበረ። በቀን ደመና በሌሊትም የእሳት አምሳል ይሸፍነው ነበር። ደመናውም ከድንኳኑ ላይ በተነሳ ጊዜ በዚያን ጊዜ የእስራኤል ልጆች ይጓዙ ነበር። ደመናውም በቆመበት ስፍራ በዚያ የእስራኤል ልጆች ይሰፍሩ ነበር። በእግዚአብሔር ትእዛዝ የእስራኤል ልጆች ይጓዙ ነበር፣ በእግዚአብሔርም ትእዛዝ ይሰፍሩ ነበር። ደመናው በማደሪያው ላይ በተቀመጠበት ዘመን ሁሉ በሰፈራቸው ይቀመጡ ነበር። ደመናውም በማደሪያው ላይ ብዙ ቀን በተቀመጠ ጊዜ የእስራኤል ልጆች የእግዚአብሔርን ትእዛዝ ይጠብቁ ነበር፣ አይጓዙምም ነበር። አንዳንድ ጊዜ ደመናው ጥቂት ቀን በማደሪያው ላይ ይሆን ነበር። በዚያን ጊዜ እንደ እግዚአብሔር ትእዛዝ በሰፈራቸው ይቀመጡ ነበር፣ እንደ እግዚአብሔርም ትእዛዝ ይጓዙ ነበር። አንዳንድ ጊዜም
ደመናው ከማታ ጀምሮ እስከ ጠዋት ድረስ ይቀመጥ ነበር። በጠዋትም ደመናው በተነሳ ጊዜ ይጓዙ ነበር። በቀንም በሌሊትም ቢሆን ደመናው በተነሳ ጊዜ ይጓዙ ነበር። ደመናውም ሁለት ቀን ወይም አንድ ወር ወይም አንድ ዓመት ቆይቶ በማደሪያው ላይ ቢቀመጥ የእስራኤል ልጆች በሰፈራቸው ይቀመጡ ነበር፣ አይጓዙምም ነበር። ነገር ግን በተነሳ ጊዜ ይጓዙ ነበር። በእግዚአብሔር ትእዛዝ ይሰፍሩ ነበር፣ በእግዚአብሔርም ትእዛዝ ይጓዙ ነበር። እግዚአብሔር በሙሴ እጅ እንዳዘዘ የእግዚአብሔርን ትእዛዝ ይጠብቁ ነበር። ምዕራፍ 10 እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሁለት የብር መለከቶች አጠፍጥፈህ ለአንተ አድርግ፣ ማኅበሩን ለመጥራት ከሰፈራቸውም ለማስጓዝ ይሁኑልህ። ሁለቱም መለከቶች በተነፉ ጊዜ ማኅበሩ ሁሉ ወደ አንተ ወደ መገናኛው ድንኳን ደጃፍ ይሰብሰቡ። አንድ መለከት ሲነፋ ታላላቆቹ የእስራኤል አእላፍ አለቆች ወደ አንተ ይሰብሰቡ። መለከትንም ከፍ ባለ ድምፅ ስትነፉ በምሥራቅ በኩል የሰፈሩት ይጓዙ። ሁለተኛውንም ከፍ ባለ ድምፅ ስትነፉ በደቡብ በኩል የሰፈሩት ይጓዙ። ለማስጓዝ መለከትን ይነፋሉ። ጉባኤውም በሚሰበሰብበት ጊዜ ንፉ፣ ነገር ግን ድምፁን ከፍ አታድርጉት። የአሮንም ልጆች ካህናቱ መለከቶቹን ይንፉ፣ እነርሱም ለልጅ ልጃችሁ ለዘላለም ሥርዓት ይሁኑ። በሚገፋችሁም ጠላት ላይ በምድራችሁ ወደ ሰልፍ ስትወጡ ከፍ ባለ ድምፅ መለከቶቹን ንፉ። በእግዚአብሔርም በአምላካችሁ ፊት ትታሰባላችሁ፣ ከጠላቶቻችሁም ትድናላችሁ። ደግሞ በደስታችሁ ቀን፣ በበዓላችሁም ዘመን፣ በወርም መባቻ፣ በሚቃጠል መሥዋዕታችሁና በደህንነት መሥዋዕታችሁ ላይ መለከቶቹን ንፉ። እነርሱም በአምላካችሁ ፊት ለመታሰቢያ ይሆኑላችኋል። እኔ እግዚአብሔር አምላካችሁ ነኝ። በሁለተኛውም ዓመት በሁለተኛው ወር ከወሩም በሃያኛው ቀን እንዲህ ሆነ፣ ደመናው ከምስክሩ ማደሪያ ላይ ተነሣ። የእስራኤልም ልጆች ከሲና ምድረ በዳ በየጉዞአቸው ተጓዙ። ደመናውም በፋራን ምድረ በዳ ቆመ። በመጀመሪያም እግዚአብሔር በሙሴ እጅ እንዳዘዘ ተጓዙ። በመጀመሪያም የይሁዳ ልጆች ሰፈር ዓላማ በየሰራዊቶቻቸው ተጓዘ። በሰራዊቱም ላይ የአሚናዳብ ልጅ ነአሶን አለቃ ነበረ። በይሳኮርም ልጆች ነገድ ሰራዊት ላይ የሶገር ልጅ ናትናኤል አለቃ ነበረ። በዛብሎንም ልጆች ነገድ ሰራዊት ላይ የኬሎን ልጅ ኤልያብ አለቃ ነበረ። ማደሪያውም ተነቀለ። ማደሪያውንም የተሸከሙት የጌድሶን ልጆችና የሜራሪ ልጆች ተጓዙ። የሮቤልም ሰፈር ዓላማ በየሰራዊታቸው ተጓዘ። በሰራዊቱም ላይ የሰዲዮር ልጅ ኤሊሱር አለቃ ነበረ። በስምዖንም ልጆች ነገድ ሰራዊት ላይ የሱሪሰዳይ ልጅ ሰለሚኤል አለቃ ነበረ። በጋድም ልጆች ነገድ ሰራዊት ላይ የራጉኤል ልጅ ኤሊሳፍ አለቃ ነበረ። ቀዓታውያንም መቅደሱን ተሸክመው ተጓዙ። እነዚህም እስኪመጡ ድረስ እነዚያ ማደሪያውን ተከሉ። የኤፍሬምም ልጆች ሰፈር ዓላማ በየሰራዊታቸው ተጓዘ። በሰራዊቱም ላይ የአሚሁድ ልጅ ኤሊሳማ አለቃ ነበረ። በምናሴም ልጆች ነገድ ሰራዊት ላይ የፍዳሱር ልጅ ገማልኤል አለቃ ነበረ። በብንያምም ልጆች ነገድ ሰራዊት ላይ የጋዴዮን ልጅ አቢዳን አለቃ ነበረ። ከሰፈሮቹ ሁሉ በኋላ የሆነ የዳን ልጆች ሰፈር ዓላማ በየሰራዊታቸው ተጓዘ። በሰራዊቱም ላይ የአሚሳዳይ ልጅ አኪኤዘር አለቃ ነበረ። በአሴርም ልጆች ነገድ ሰራዊት ላይ የኤክራን ልጅ ፋግኤል አለቃ ነበረ። በንፍታሌምም ልጆች ነገድ ሰራዊት ላይ የኤናን ልጅ አኪሬ አለቃ ነበረ። እንዲሁ የእስራኤል ልጆች ጉዞ በየሰራዊታቸው ነበረ፣ እነርሱም ተጓዙ። ሙሴም የሚስቱን አባት የምድያማዊውን የራጉኤልን ልጅ ኦባብን እግዚአብሔር ለአንተ ሰጠዋለሁ ወዳለው ስፍራ እንሄዳለን፣ እግዚአብሔር ስለ እስራኤል መልካምን ነገር ተናግሯልና አንተ ከእኛ ጋር ና፣ መልካምን እናደርግልሃለን አለው። እርሱም አልሄድም፣ ነገር ግን ወደ አገሬና ወደ ዘመዶቼ እሄዳለሁ
አለው። እርሱም እባክህ በምድረ በዳ የምንሰፍርበትን አንተ ታውቃለህና እንደ ዓይኖቻችንም ትሆንልናለህና አትተወን፣ ከእኛም ጋር ብትሄድ እግዚአብሔር ከሚያደርግልን መልካም ነገር ሁሉ እኛ ለአንተ እናደርጋለን አለ። ከእግዚአብሔርም ተራራ የሦስት ቀን መንገድ ያህል ተጓዙ። የእግዚአብሔርም የኪዳኑ ታቦት የሚያድርበትን ስፍራ ይፈልግላቸው ዘንድ የሦስት ቀን መንገድ ቀደማቸው። ከሰፈራቸውም በተጓዙ ጊዜ የእግዚአብሔር ደመና ቀን ቀን በላያቸው ነበረ። ሙሴም ታቦቱ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶችህም ይበተኑ፣ የሚጠሉህም ከፊትህ ይሽሹ ይል ነበር። ባረፈም ጊዜ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር። ምዕራፍ 11 ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ፣ እግዚአብሔርም ሰምቶ ተቈጣ። የእግዚአብሔርም እሳት በመካከላቸው ነደደች፣ የሰፈሩንም ዳር በላች። ሕዝቡም ወደ ሙሴ ጮኹ። ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። የእግዚአብሔርም እሳት በመካከላቸው ስለ ነደደች የዚያን ስፍራ ስም ተቤራ ብሎ ጠራው። በመካከላቸውም የነበረ ልዩ ልዩ ሕዝብ እጅግ ጎመጁ። የእስራኤል ልጆች ደግሞ ያለቅሱ ነበር፣ የምንበላውን ሥጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረውን ዓሣ ዱባውንም፣ በጢሁንም፣ ኩራቱንም፣ ቀዩንም ሽንኩርት፣ ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዐይናችንም ከዚህ መና በቀር ምንም አታይም አሉ። መናውም እንደ ድንብላል ዘር ነበረ፣ መልኩም ሙጫ ይመስል ነበር። ሕዝቡም እየዞሩ ይለቅሙ ነበር፣ በወፍጮም ይፈጩት ወይም በሙቀጫ ይወቅጡት፣ በምንቸትም ይቀቅሉት ነበር፣ እንጎቻም ያደርጉት ነበር። ጣዕሙም በዘይት እንደ ተለወሰ እንጎቻ ነበር። ሌሊትም ጠል በሰፈሩ ላይ በወረደ ጊዜ መናው በላዩ ይወርድ ነበር። ሙሴም ሕዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ። የእግዚአብሔርም ቁጣ እጅግ ነደደ፣ ሙሴም ተቆጣ። ሙሴም እግዚአብሔርን አለው፣ ለምን በባሪያህ ላይ ክፉ አደረግ? ለምንስ በፊትህ ሞገስ አላገኘሁ? ለምንስ የዚህን ሕዝብ ሁሉ ሸክም በእኔ ላይ አደረግ? አንተ ለአባቶቻቸው ወደ ማልክላቸው ምድር አደርሳቸው ዘንድ ሞግዚት የሚጠባውን ልጅ እንድታቅፍ በብብትህ እቀፋቸው የምትለኝ በውኑ ይህን ሕዝብ ሁሉ እኔ ጸነስሁትን? ወለድሁትንስ? በፊቴ ያለቅሳሉና የምንበላውን ሥጋ ስጠን ይላሉና ለዚህ ሕዝብ ሁሉ የምሰጠው ሥጋ ከወዴት ወስዳለሁ? እጅግ ከብዶኛልና ይህን ሁሉ ሕዝብ ልሸከም አልችልም። እንዲህስ ከምታደርግብኝ በፊትህ ሞገስ አግኝቼ እንደሆነ በእኔ ላይ የሚሆነውን መከራ እንዳላይ እባክህ ፈጽሞ ግደለኝ። እግዚአብሔርም ሙሴን አለው፣ ከእስራኤል ሽማግሌዎች በሕዝቡ ላይ ሽማግሌዎችና አለቆች የሆኑ ዘንድ የምታውቃቸውን 70 ሰዎች ሰብስብልኝ፣ ወደ መገናኛውም ድንኳን አምጣቸው፣ በዚያም ካንተ ጋር አቁማቸው። እኔም ወርዳለሁ፣ በዚያም እነጋገርሃለሁ፣ በአንተ ካለው መንፈስ ወስጄ በእነርሱ ላይ አደርገዋለሁ። አንተም ብቻ እንዳትሸከም የሕዝቡን ሸክም ካንተ ጋር ይሸከማሉ። ሕዝቡንም በላቸው፣ የምንበላውን ሥጋ ማን ይሰጠናል? በግብፅ ደህና ነበረልን እያላችሁ ያለቀሳችሁት ወደ እግዚአብሔር ጆሮ ደርሷልና ለነገ ተቀደሱ፣ ሥጋንም ትበላላችሁ። እግዚአብሔርም ሥጋን ይሰጣችኋል፣ ትበሉም አላችሁ። አንድ ቀን ወይም ሁለት ቀን ወይም አምስት ቀን ወይም 10 ቀን ወይም 20 ቀን አትበሉ። ነገር ግን በመካከላችሁ ያለውን እግዚአብሔር እንቃችኋልና በፊቱም ለምን ከግብፅ ወጣን ብላችሁ አልቅሳችኋልና በአፍንጫችሁ እስኪወጣ እስኪሰለቻችሁም ድረስ ወር ሙሉ ትበሉታላችሁ። ሙሴም እኔ በመካከላችሁ ያለው ሕዝብ 600,000 እግረኛ ናቸው፣ አንተም ወር ሙሉ የሚበሉትን ሥጋ እኔ እሰጣቸዋለሁ አለ።
እነርሱን የሚያጠግብ የበሬና የበግ መንጋ ይታረድን? ወይስ የባህር አሳ ሁሉ ያጠግባቸው ዘንድ ይሰበሰብላቸዋልን? አለ። እግዚአብሔርም ሙሴን፣ በውኑ የእግዚአብሔር እጅ አጭር ሆነ? አሁን ቃሌ ይፈጸም ወይም አይፈጸም እንደሆነ አንተ ታያለህ አለው። ሙሴም ወጣ፣ የእግዚአብሔርንም ቃሎች ለሕዝቡ ነገረ። ከሕዝቡ ሽማግሌዎችም 70 ሰዎች ሰብስቦ በድንኳኑ ዙሪያ አቆማቸው። እግዚአብሔር በደመናው ወረደ፣ ተናገረውም። በእርሱም ላይ ከነበረው መንፈስ ወስዶ በ70 ሽማግሌዎች ላይ አደረገ። መንፈሱም በላያቸው ባደረ ጊዜ ትንቢት ተናገሩ፣ ከዚያ በኋላ ግን አልተናገሩም። ከእነርሱም 2 ሰዎች በሰፈር ቀርተው ነበር። የአንዱም ስም ኤልዳድ የሁለተኛውም ሞዳድ ነበረ። መንፈስም ወረደባቸው፣ እነርሱም ከተጻፉት ጋር ነበሩ፣ ወደ ድንኳኑ ግን አልወጡም ነበር። በሰፈሩም ውስጥ ሳሉ ትንቢት ተናገሩ። አንድ ጎበዝ ሰው እየሮጠ መጥቶ ኤልዳድና ሞዳድ በሰፈር ትንቢት ይናገራሉ ብሎ ለሙሴ ነገረው። ከልጅነቱ ጀምሮ የሙሴ አገልጋይ የነበረው የነዌ ልጅ ኢያሱ ጌታዬ ሙሴ ሆይ ከልክላቸው አለው። ሙሴም የእግዚአብሔር ሕዝብ ሁሉ ነቢያት ቢሆኑ እግዚአብሔርም በእነርሱ ላይ መንፈሱን ቢያወርድ አንተ ስለ እኔ ትቀናለህን? አለው። ሙሴም ከእስራኤል ሽማግሌዎች ጋር ወደ ሰፈር ተመለሰ። ነፋስም ከእግዚአብሔር ዘንድ ወጣ፣ ከባሕርም ድርጭቶችን አመጣ። የአንድ ቀንም መንገድ ያህል በዚህ የአንድ ቀንም መንገድ ያህል በዚያ በሰፈሩ ላይ በተናቸው። በዚያም በሰፈሩ ዙሪያ ከፍታው ከምድር ወደ ላይ 2 ክንድ ነበረ። በዚያም ቀን ሁሉ በሌሊትም ሁሉ በነጋውም ሁሉ ሕዝቡ ተነስተው ድርጭትን ሰበሰቡ። ከሁሉ ጥቂት የሰበሰበ 10 የቆሮስ መስፈሪያ የሚያህል ሰበሰበ። በሰፈሩም ዙሪያ ሁሉ አሰጡት። ሥጋውም ገና በጥርሳቸው መካከል ሳለ ሳያኝኩትም የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እግዚአብሔርም ሕዝቡን በታላቅ መቅሰፍት እጅግ መታ። የጎመጁ ሕዝብ በዚያ ተቀብረዋልና የዚያ ስፍራ ስም የምኞት መቃብር ተብሎ ተጠራ። ሕዝቡም ከምኞት መቃብር ወደ ሐጼሮት ተጓዙ፣ በሐጼሮትም ተቀመጡ። ምዕራፍ 12 ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ። እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም 3 ወደ መገናኛው ድንኳን ውጡ ብሎ ተናገረ። 3 ወጡ። እግዚአብሔርም በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ። አሮንንና ማርያምን ጠራ፣ 2 ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ ይገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለ ምን አልፈራችሁም? አለ። እግዚአብሔርም ተቆጥቶባቸው ሄደ። ደመናውም ከድንኳኑ ተነሣ፣ እነሆም ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር። አሮንም ሙሴን፣ ጌታዬ ሆይ ስንፍና አድርገናልና በድለንማልና እባክህ ኀጢአት አታድርግብን። ከእናቱ ሆድ በወጣ ጊዜ ግማሽ ሥጋው ተበልቶ እንደ ሞተ እርሷ አትሁን። ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው። እግዚአብሔርም ሙሴን፣ አባቷ ምራቁን በፊቷ ቢተፋባትስ እንኳ 7 ታፍር ዘንድ ይገባት ነበር።
ሰባት ቀን ከሰፈር ውጭ ተዘግታ ተቀመጥ፣ ከዚያም በኋላ ተመለስ አለው። ማርያምም ከሰፈር ውጭ ሰባት ቀን ተዘግታ ተቀመጠች። ማርያምም እስክትመለስ ድረስ ሕዝቡ አልተጓዙም። ከዚያም በኋላ ሕዝቡ ከሐጼሮት ተጓዙ፣ በፋራንም ምድረ በዳ ሰፈሩ። ምዕራፍ 13 እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ከአባቶች ነገድ ሁሉ እያንዳንዱ በመካከላቸው አለቃ የሆነ አንድ ሰው ትልካላችሁ። ሙሴም እንደ እግዚአብሔር ትእዛዝ ከፋራን ምድረ በዳ ላካቸው። እነርሱም ሁሉ የእስራኤል ልጆች አለቆች ነበሩ። ስማቸውም ይህ ነበረ፣ ከሮቤል ነገድ የዘኩር ልጅ ሰሙኤል፣ ከስምዖን ነገድ የሱሬ ልጅ ሰፈጥ፣ ከይሁዳ ነገድ የዮፎኒ ልጅ ካሌብ፣ ከይሳኮር ነገድ የዮሴፍ ልጅ ይግአል፣ ከኤፍሬም ነገድ የነዌ ልጅ አውሴ፣ ከብንያም ነገድ የራፉ ልጅ ፈልጢ፣ ከዛብሎን ነገድ የሰዲ ልጅ ጉዲኤል፣ ከዮሴፍ ነገድ እርሱም የምናሴ ነገድ የሱሲ ልጅ ጋዲ፣ ከዳን ነገድ የገማሊ ልጅ አሚኤል፣ ከአሴር ነገድ የሚካኤል ልጅ ሰቱር፣ ከንፍታሌም ነገድ የያየብ ልጅ ናቢ፣ ከጋድ ነገድ የማኪ ልጅ ጉዲኤል። ምድሪቱን ይሰልሉ ዘንድ ሙሴ የላካቸው ሰዎች ስም ይህ ነው። ሙሴም የነዌን ልጅ አውሴን ኢያሱ ብሎ ጠራው። ሙሴም የከነዓንን ምድር ይሰልሉ ዘንድ ላካቸው፣ አላቸውም፦ ከዚህ በደቡብ በኩል ውጡ፣ ወደ ተራሮችም ሂዱ። ምድሪቱንም እንዴት እንደሆነች በእርሷም የሚኖሩ ሰዎች ብርቱዎች ወይም ደካሞች፣ ጥቂቶች ወይም ብዙዎች እንደሆኑ፣ የሚኖሩባትም ምድር መልካም ወይም ክፉ፣ የሚኖሩባቸውም ከተሞች፣ ሰፈሮች ወይም አምቦች እንደሆኑ፣ ምድሪቱም ወፍራም ወይም ስስ፣ ዛፍ ያለባት ወይም የሌለባት እንደሆነች እዩ። ከምድሪቱ ፍሬ አምጡ፣ አይዟችሁ። በዚያን ጊዜም ወይኑ አስቀድሞ ፍሬ የሚያፈራበት ወራት ነበረ። ወጡም፣ ምድሪቱንም ከጺን ምድረ በዳ በሐማት ዳር እስካለችው እስከ ረአብ ድረስ ሰለሉ። በደቡብም በኩል ወጡ፣ ወደ ኬብሮንም ደረሱ። በዚያም የኤናቅ ልጆች አኪመን፣ ሴሲ፣ ተላሚ ነበሩ። ኬብሮንም በግብፅ ካለችው ከጣኔዎስ በፊት ሰባት ዓመት ተሠርታ ነበር። ወደ ኤሽኮልም ሸለቆ መጡ። ከዚያም ከወይኑ አንድ ዘለላ የነበረበትን አረግ ቈረጡ፣ ሁለቱም ሰዎች በመሎጊያ ተሸከሙት። ደግሞም ከሮማኑ ከበለሱም አመጡ። የእስራኤል ልጆች ከዚያ ስለ ቈረጡት ዘለላ የዚያን ስፍራ ስም የኤሽኮል ሸለቆ ብለው ጠሩት። ምድሪቱንም ሰልለው ከአርባ ቀን በኋላ ተመለሱ። በፋራን ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማኅበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማኅበሩ ሁሉ ነገሯቸው፣ የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት፣ ወደ ላክኸን ምድር ደረስን፤ እርሷም ወተትና ማር ታፈሳለች፤ ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፤ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የዔናቅን ልጆች አየን፤ በደቡብም ምድር አማሌቅ ተቀምጧል፤ በተራሮቹም ኬጢያዊና ኢያቡሳዊ አሞራዊም ተቀምጠዋል፤ ከነዓናዊም በባሕር ዳርና በዮርዳኖስ አጠገብ ተቀምጧል። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና፣ ማሸነፍ እንችላለንና እንውጣ እንውረሰው አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከእኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ስለ ሰለሏትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ፣ እኛ ዞረን የሰለናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት፤ በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ከኔፌሊም ወገን የሆኑትን ኔፌሊም የዔናቅን ልጆች አየን፤ እኛም በዐይናችን ግምት እንዳንበጣዎች ነበርን፤ ደግሞም እኛ በዐይናቸው ዘንድ እንዲሁ ነበርን አሉ። ምዕራፍ 14 ማኅበሩም ሁሉ ድምፃቸውን አንስተው ጮኹ፤
ሕዝቡም በዚያ ሌሊት አለቀሱ። እስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሁሉ በግብጽ ምድር ሳለን ምን ነው በሞት ኖሮ? ወይም በዚህ ምድረ በዳ ምን ነው በሞት ኖሮ? እግዚአብሔርም በሰይፍ እንሞት ዘንድ ወደዚህች ምድር ለምን ያገባናል? ሴቶቻችንና ልጆቻችን ምርኮ ይሆናሉ። ወደ ግብጽ መመለስ አይሻለንምን? አሏቸው። እርስ በርሳቸውም ኑ አለቃ ሾመን ወደ ግብጽ እንመለስ ተባባሉ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት። እግዚአብሔርስ ከወደደን ወተትና ማር ወደ ምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ። ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። ማኅበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ። እግዚአብሔርም ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግሁት ታምራት ሁሉ እስከ መቼ አያምንብኝም? ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ፣ አንተንም ከእነርሱ ለሚበዛና ለሚጠነክር ሕዝብ አደርግሃለሁ አለው። ሙሴም እግዚአብሔርን አለው፣ ግብፃውያን ይሰማሉ፣ ይህን ሕዝብ ከመካከላቸው በኃይልህ አውጥተኸዋልና ለዚችም ምድር ሰዎች ይናገራሉ። አንተ እግዚአብሔር በዚህ ሕዝብ መካከል እንደሆንክ ሰምተዋል። አንተም አቤቱ ፊት ለፊት ተገልጠሃል፣ ደመናህም በላያቸው ቆሟል። በቀንም በደመና አምድ በሌሊትም በእሳት አምድ በፊታቸው ትሄዳለህ። ይህን ሕዝብ እንደ አንድ ሰው ብትገድል ዝናህን የሰሙ አሕዛብ እግዚአብሔር ይህን ሕዝብ ወደ ማለላቸው ምድር ያገባቸው ዘንድ አልቻለምና በምድረ በዳ ገደላቸው ብለው ይናገራሉ። አሁንም እባክህ እግዚአብሔር ታጋሽና ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል ኀጢአተኞችንም ከቶ የማያነጻ የአባቶችን ኀጢአት እስከ ሦስትና እስከ አራት ትውልድ ድረስ በልጆች ላይ የሚያመጣ ነው ብለህ እንደ ተናገርህ የጌታ ኃይል ታላቅ ይሁን። ይህን ሕዝብ ከግብፅ ምድር ካወጣህ ጀምሮ እስከ ዛሬ ድረስ ይቅር እንዳልሃቸው እባክህ እንደ ምሕረትህ ብዛት የዚህን ሕዝብ ኀጢአት ይቅር በል። እግዚአብሔርም አለ፣ እንደ ቃልህ ይቅር አልሁ። ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። በግብፅ ምድርና በምድረ በዳ ያደረግሁትን ታምራቱንና ክብሬን ያዩ እነዚህ ሰዎች ሁሉ አስር ጊዜ ስለ ተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልሁላቸውን ምድር አያዩ። ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለ ተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። አማሌቅና ከነዓናዊውም በሸለቆው ውስጥ ተቀምጧል። በነጋው ተመልሳችሁ በኤርትራ ባሕር መንገድ ወደ ምድረ በዳ ሂዱ። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው፣ የሚያጉረመርምብኝን ይህን ክፉ ሕዝብ እስከ መቼ እታገሠዋለሁ? በእኔ ላይ የሚያጉረመርሙትን የእስራኤልን ልጆች ማጉረምረም ሰማሁ። እንዲህ በላቸው፣ እኔ ሕያው ነኝና በጆሮዬ እንደ ተናገራችሁት እንዲሁ በእውነት አደርግባችኋለሁ ይላል እግዚአብሔር። በድኖቻችሁ በዚህ ምድረ በዳ ይወድቃሉ። የተቆጠራችሁ ሁሉ እንደ ቁጥራችሁ ከሀያ ዓመት ጀምሮ ከዚያም በላይ የሆነ ሁሉ እናንተ ያጉረመረማችሁብኝ ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር በእርሷ አስቀምጣችሁ ዘንድ እጄን ዘርግቼ ወደ ማልሁላችሁ ምድር በእውነት እናንተ አትገቡ። ምርኮኛ ይሆናሉ ያላችኋቸውን ልጆቻችሁን እነርሱን አገባቸዋለሁ፣ እናንተም የናቃችኋትን ምድር ያውቃሉ። እናንተ ግን በድኖቻችሁ በዚህ ምድረ በዳ ይወድቃሉ፣ ልጆቻችሁም በምድረ በዳ አርባ ዓመት ይቅበዘበዛሉ።
በድኖቻችሁም በምድረ በዳ እስኪጠፉ ድረስ ግልሙትናችሁን ይሸከማሉ። ምድሪቱን በሰለላችሁባት ቀን ቁጥር 40 ቀን ስለ አንድ ቀንም አንድ ዓመት ኃጢአታችሁን 40 ዓመት ትሸከማላችሁ፣ ቁጣዬንም ታውቃላችሁ። እኔ እግዚአብሔር በኔ ላይ በተሰበሰበ በዚህ ክፉ ማኅበር ሁሉ ላይ እንዲህ አደርጋለሁ ብዬ ተናገሩ። በዚህ ምድረ በዳ ያልቃሉ፣ በዚያም ይሞታሉ። ምድሪቱንም ሊሰልሉ ሙሴ ልኳቸው የተመለሱት ሰዎች ክፉ ወሬም ስለ ምድሪቱ እያወሩ በእርሱ ላይ ማኅበሩ ሁሉ እንዲያጉረመርሙ ያደረጉ ክፉ ወሬ ያወሩ እነዚያ ሰዎች በእግዚአብሔር ፊት በመቅሰፍት ሞቱ። ነገር ግን ምድሪቱን ሊሰልሉ ከሄዱ ሰዎች የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ በሕይወት ተቀመጡ። ሙሴም ይህን ለእስራኤል ልጆች ሁሉ ነገረ፣ ሕዝቡም እጅግ አዘኑ። በነጋውም ማልደው ተነሱ፣ ወደ ተራራውም ራስ ወጥተው እነሆ መጣን፣ እኛ በድለናልና እግዚአብሔር ወዳለው ስፍራ እንወጣለን አሉ። ሙሴም አለ፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? አይጠቅማችሁም። እግዚአብሔር በእናንተ መካከል አይደለምና በጠላቶቻችሁ ፊት እንዳትወድቁ አትውጡ። አማሌቃዊና ከነዓናዊ በፊታችሁ ናቸውና በሰይፍ ትወድቃላችሁ። እግዚአብሔርን ከመከተል ተመልሳችኋልና እግዚአብሔር ከእናንተ ጋር አይሆንም። እነርሱ ግን ወደ ተራራው ራስ ሊወጡ ደፈሩ። ነገር ግን የእግዚአብሔር ቃል ኪዳን ታቦትና ሙሴ ከሰፈሩ አልተነሱ። በዚያም ተራራ ላይ የተቀመጡ አማሌቃዊና ከነዓናዊ ወረዱ፣ መተዋቸውም እስከ ሄርማ ድረስ አሳደዷቸው። ምዕራፍ 15 እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደምሰጣችሁ ወደ መኖሪያችሁ ምድር በገባችሁ ጊዜ ስለታችሁን ልትፈጽሙ ወይም በፈቃዳችሁ ወይም በበዓላችሁ ለእግዚአብሔር ጣፋጭ ሽታ ታደርጉ ዘንድ ከበሬ ወይም ከበግ መንጋ የሚቃጠል መሥዋዕት ወይም መሥዋዕት የሚሆን የእሳት ቁርባን ለእግዚአብሔር ብታቀርቡ፣ ቁርባኑን ለእግዚአብሔር የሚያቀርብ ከሚቃጠል መሥዋዕት ወይም ከሌላ መሥዋዕት ጋር ለእያንዳንዱ ጠቦት የኢን መስፈሪያ አራተኛ እጅ በሆነ ዘይት የተለወሰ ከመስፈሪያው ከአስር እጅ አንድ እጅ የሆነ መልካም ዱቄት ለእህል ቁርባን፣ የኢን መስፈሪያ አራተኛ እጅ የወይን ጠጅ ለመጠጥ ቁርባን ያዘጋጃል። ለአንዱም አውራ በግ ለእግዚአብሔር ጣፋጭ ሽታ እንዲሆን የኢን መስፈሪያ ሲሶ በሆነ ዘይት የተለወሰ ከመስፈሪያው ከአስር እጅ ሁለት እጅ መልካም ዱቄት ለእህል ቁርባን ታዘጋጃለህ። የኢን መስፈሪያ ሲሶም የወይን ጠጅ ለመጠጥ ቁርባን ታቀርባለህ። ለሚቃጠልም መሥዋዕት ወይም ለሌላ መሥዋዕት ወይም ስዕለትን ለመፈጸም ወይም ለደህንነት መሥዋዕት ወይፈንን ለእግዚአብሔር ብታዘጋጅ ከወይፈኑ ጋር የኢን መስፈሪያ ግማሽ በሆነ ዘይት የተለወሰ ከመስፈሪያው ከአስር እጅ ሦስት እጅ መልካም ዱቄት ለእህል ቁርባን ታቀርባለህ። ለእግዚአብሔር ጣፋጭ ሽታ እንዲሆን በእሳት ለተደረገ ቁርባን የኢን መስፈሪያ ግማሽ የወይን ጠጅ ለመጠጥ ቁርባን ታቀርባለህ። እንዲሁ ለእያንዳንዱ ወይፈን ወይም ለእያንዳንዱ አውራ በግ ወይም ለእያንዳንዱ ተባት የበግ ወይም የፍየል ጠቦት ይደረጋል። እንዳዘጋጃችሁት ቁጥር እንዲሁ እንደ ቁጥራቸው ለእያንዳንዱ ታደርጋላችሁ። የአገር ልጅ ሁሉ ለእግዚአብሔር ጣፋጭ ሽታ እንዲሆን ቁርባን በእሳት ባቀረበ ጊዜ እንዲሁ ያደርጋል። መጻተኛም ከእናንተ ጋር ቢቀመጥ ወይም በትውልዳችሁ መካከል ማንም ሰው ቢኖር ለእግዚአብሔር ጣፋጭ ሽታ እንዲሆን ቁርባን በእሳት ቢያቀርብ እናንተ የምታደርጉትን እርሱ እንዲሁ ያደርጋል። ለእናንተ በጉባኤው ላላችሁ በእናንተም መካከል ለሚቀመጥ መጻተኛ አንድ ሥርዓት ይሆናል፣ ለልጅ ልጃችሁም የዘላለም ሥርዓት ይሆናል። እናንተ እንደሆናችሁ እንዲሁ በእግዚአብሔር ፊት መጻተኛ ይሆናል። ለእናንተና ከእናንተ ጋር ለሚቀመጥ መጻተኛ አንድ ሕግና አንድ ፍርድ ይሆናል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደማመጣችሁ ምድር በገባችሁ ጊዜ እናንተ የምድሪቱን እንጀራ በበላችሁ ጊዜ ለእግዚአብሔር የማንሳት ቁርባን ታደርጋላችሁ።
መጀመሪያ ከምታደርጉት ሊጥ አንድ እንጎቻ ለማንሳት ቁርባን ታቀርባላችሁ። ካውድማም እንደምታነሱት ቁርባን እንዲሁ ታነሳላችሁ። መጀመሪያም ከምታደርጉት ሊጥ የማንሳት ቁርባን እስከ ልጅ ልጃችሁ ለእግዚአብሔር ትሰጣላችሁ። ብትስቱም እግዚአብሔርም ለሙሴ ያዘዘውን እነዚህን ትእዛዛት ሁሉ ባታደርጉ እግዚአብሔር ካዘዘበት ከፊተኛው ቀን ጀምሮ ወደፊትም እስከ ልጅ ልጃችሁ እግዚአብሔር በሙሴ እጅ ያዘዛችሁን ሁሉ ባታደርጉ ማኅበሩ ሳያውቁ በስህተት ቢደረግ ማኅበሩ ሁሉ ለሚቃጠል መሥዋዕት ከእህሉ ቁርባንና ከመጠጡ ቁርባን ጋር እንደ ሕጉ ለእግዚአብሔር ጣፋጭ ሽታ እንዲሆን አንድ ወይፈን ለኃጢአትም መሥዋዕት አንድ አውራ ፍየል ያቀርባሉ። ካህኑም ለእስራኤል ልጆች ማኅበር ሁሉ ያስተሰርይላቸዋል፣ ስህተትም ነበረና ይሰረይላቸዋል። ስለ ስህተታቸውም ለእግዚአብሔር ቁርባናቸውን በእሳት አቅርበዋል፣ ለእግዚአብሔርም የኃጢአታቸውን መሥዋዕት አቅርበዋል። በሕዝቡም ሁሉ ዘንድ ያለ ዕውቀት ተደርጓልና ለእስራኤል ልጆች ማኅበር ሁሉ በመካከላቸውም ለሚኖሩት መጻተኞች ስርየት ይደረግላቸዋል። አንድ ሰው ሳያውቅ ኃጢአት ቢሠራ ለኃጢአት መሥዋዕት አንዲት የአንድ ዓመት እንስት ፍየል ያቀርባል። ኃጢአት ሠርቶ ሳያውቅ ለሳተ ለዚያ ሰው ካህኑ ያስተሰርይለታል፣ በእግዚአብሔር ፊት ያስተሰርይለታል፣ ይሰረይለትማል። ትውልዱ በእስራኤል ልጆች መካከልም ቢሆን ወይም በመካከላቸው የሚቀመጥ መጻተኛ ቢሆን ሳያውቅ ኃጢአትን ለሚሠራ ሁሉ ሕጉ አንድ ይሆንለታል። የአገር ልጅ ቢሆን ወይም መጻተኛ ቢሆን አንዳች በትዕቢት የሚያደርግ ሰው እግዚአብሔርን ሰድቧል፣ ያም ሰው ከሕዝቡ መካከል ተለይቶ ይጠፋል። የእግዚአብሔርን ቃል ስለ ናቀ ትእዛዙንም ስለ ሰበረ ያ ሰው ፈጽሞ ይጥፋ፣ ኃጢአቱ በራሱ ላይ ነው። የእስራኤልም ልጆች በምድረ በዳ ሳሉ አንድ ሰው በሰንበት ቀን እንጨት ሲለቅም አገኙ። እንጨትም ሲለቅም ያገኙት ሰዎች ወደ ሙሴና ወደ አሮን ወደ ማኅበሩም ሁሉ አመጡት። ያደርጉበትም ዘንድ የሚገባው አልተገለጠምና በግዞት አስቀመጡት። እግዚአብሔርም ሙሴን፣ ሰውየው ፈጽሞ ይገደል፣ ከሰፈሩ ውጭ ማኅበሩ ሁሉ በድንጋይ ይውገሩት አለው። ማኅበሩም ሁሉ ከሰፈሩ ወደ ውጭ አወጡት። እግዚአብሔርም ሙሴን እንዳዘዘው እስኪሞት ድረስ በድንጋይ ወገሩት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ በላቸው፣ እነርሱም ትውልዶቻቸውም በልብሳቸው ጫፍ ዘርፍ ያደርጉ ዘንድ በዘርፉም ሁሉ ላይ ሰማያዊ ፈትል ያደርጉ ዘንድ እዘዛቸው። የእግዚአብሔርንም ትእዛዝ ሁሉ ታስቡና ታደርጉ ዘንድ እርሷን በመከተል ያመነዘራችሁባትን የልባችሁንና የዐይኖቻችሁን ፈቃድ እንዳትከተሉ ትእዛዜን ሁሉ ታስቡና ታደርጉ ዘንድ ለአምላካችሁም ቅዱሳን ትሆኑ ዘንድ ዘርፉ በልብሳችሁ ላይ እንዲታይ ይሁን። እኔ እግዚአብሔር አምላካችሁ ነኝ። አምላክ ሆናችሁ ዘንድ ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። ምዕራፍ 16 የሌዊም ልጅ የቃት ልጅ የይስዓር ልጅ ቆሬ ከሮቤልም ልጆች የኤልያብ ልጆች ዳታንና አቤሮን የፋሌትም ልጅ ኦን በሙሴ ላይ ተነሱ። ከእስራኤልም ልጆች 250 ሰዎች ከእነርሱ ጋር ወሰዱ። ከጉባኤው የተመረጡ ዝናቸውም የተሰማ የማኅበሩ አለቆች ነበሩ። በሙሴና በአሮን ላይ ተሰብስበው ማኅበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችኋል፣ በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ አሉ። ሙሴም በሰማ ጊዜ በግንባሩ ወደቀ። ለቆሬም ለወገኑም ሁሉ ነገ እግዚአብሔር ለእርሱ የሚሆነውን ቅዱስም የሚሆነውን ያስታውቃል፣ የመረጠውንም ሰው ወደ እርሱ ያቀርበዋል። እንዲሁ አድርጉ፣ ቆሬና ወገኑ ሁሉ ጥናዎቹን ውሰዱ፣ ነገም በእግዚአብሔር ፊት እሳት አድርጉባቸው፣ ዕጣንም ጨምሩባቸው። እንዲህም ይሆናል፣ እግዚአብሔር የሚመርጠው እርሱ ቅዱስ ይሆናል። እናንተ የሌዊ ልጆች ሆይ እጅግ አብዝታችኋል ብሎ ተናገራቸው። ሙሴም ቆሬን አለው፣ እናንተ የሌዊ ልጆች ስሙ፣
የእስራኤል አምላክ ከእስራኤል ማኅበር የለያችሁ የእግዚአብሔርን ማደሪያ አገልግሎት ትሰሩ ዘንድ እንድታገለግሏቸውም በማኅበሩ ፊት ትቆሙ ዘንድ ወደ እርሱ ያቀረባችሁ አይበቃችሁምን? አንተን ካንተም ጋር የሌዊን ልጆች ወንድሞችህን ሁሉ ወደ እርሱ አቅርበዋል። ክህነትንም ደግሞ ትፈልጋላችሁን? ስለዚህም አንተና ወገን ሁሉ በእግዚአብሔር ላይ ተሰብስባችኋል። በርሱም ላይ ታጉረመርሙ ዘንድ አሮን ማን ነው? ሙሴም የኤልያብን ልጆች ዳታንና አቤሮንን እንዲጠሯቸው ላከ። እነርሱም አንመጣም፣ በምድረ በዳ ትገድለን ዘንድ ወተትና ማር ከምታፈሰው ምድር ያወጣህን አይበቃህምን? ደግመህ በእኛ ላይ ራስህን አለቃ ታደርጋለህን? ደግሞ ወተትና ማር ወደምታፈስ ምድር አላገባህንም፣ እርሻና ወይንም አላወረስከንም። የእነዚህን ሰዎች ዓይኖቻቸውን ታወጣለህን? አንመጣም አሉ። ሙሴም እጅግ ተቆጣ። እግዚአብሔርንም ወደ ቁርባናቸው አትመልከት፣ እኔ ከእነርሱ አንድ አህያስ እንኳ አልወሰድሁም፣ ከእነርሱም አንድ ሰው አልበደልሁም አለው። ሙሴም ቆሬን፣ ነገ አንተ ወገንህም ሁሉ አሮንም በእግዚአብሔር ፊት ሁኑ፣ ሁላችሁም ጥናዎቻችሁን ውሰዱ፣ ዕጣንም አድርጉባቸው፣ እያንዳንዳችሁም ጥናዎቻችሁን ወደ እግዚአብሔር ፊት አምጡ። 250 ጥናዎች፣ አንተ ደግሞ አሮንም ጥናዎቻችሁን አምጡ አለው። እያንዳንዱም ጥናውን ወሰደ፣ እሳትም አደረገበት፣ ዕጣንም ጨመረበት፣ ከሙሴና ከአሮንም ጋር በመገናኛው ድንኳን ደጃፍ ቆመ። ቆሬም ማኅበሩን ሁሉ ወደ መገናኛው ድንኳን ደጃፍ በእነርሱ ላይ ሰበሰበ። የእግዚአብሔርም ክብር ለማኅበሩ ሁሉ ተገለጠ። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ሁሉን በቅጽበት አጠፋቸው ዘንድ ከዚህ ማኅበር መካከል ፈቀቅ በሉ። እነርሱም በግንባራቸው ወድቀው፣ አምላክ ሆይ አንተ የሰው ሁሉ ነፍስ አምላክ፣ አንድ ሰው ኀጢአት ቢሠራ አንተ በማኅበሩ ሁሉ ላይ ትቈጣለህን? አሉ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለማኅበሩ ከቆሬና ከዳታን ከአቤሮንም ማደሪያ ዙሪያ ፈቀቅ በሉ ብለህ ንገራቸው። ሙሴም ተነሥቶ ወደ ዳታንና ወደ አቤሮን ሄደ፣ የእስራኤልም ሽማግሌዎች ተከተሉት። ማኅበሩንም እባካችሁ ከእነዚህ ክፉዎች ድንኳን ፈቀቅ በሉ፣ በኀጢአታቸውም ሁሉ እንዳትጠፉ ለእነርሱ የሆነውን ሁሉ አትንኩ ብሎ ተናገራቸው። ከቆሬና ከዳታን ከአቤሮንም ማደሪያ ከዙሪያውም ሁሉ ፈቀቅ አሉ። ዳታንና አቤሮንም ሴቶቻቸውም ልጆቻቸውም ሕፃናቶቻቸውም ወጥተው በድንኳኖቻቸው ደጃፍ ቆሙ። ሙሴም አለ፣ ይህን ሥራ ሁሉ አደርግ ዘንድ እግዚአብሔር እንደ ላከኝ እንጂ ከልቤ እንዳይደለ በዚህ ታውቃላችሁ። እነዚህ ሰዎች ሰው እንደሚሞት ቢሞቱ ወይም እንደ ሰው ሁሉ ቢቀሰፉ እግዚአብሔር አላከኝ። እግዚአብሔር ግን አዲስ ነገር ቢፈጥር ምድርም አፏን ከፍታ እነርሱን ለእነርሱም ያለውን ሁሉ ብትውጣቸው በሕይወታቸውም ወደ ሲኦል ቢወርዱ ያን ጊዜ እነዚህ ሰዎች እግዚአብሔርን እንደ ናቁ ታውቃላችሁ። እንዲህም ሆነ፣ ይህን ቃል ሁሉ መናገር በፈጸመ ጊዜ ከበታቻቸው ያለው መሬት ተሰነጠቀ፣ ምድሪቱም አፏን ከፍታ እነርሱን ቤተሰቦቻቸውንም ለቆሬም የነበሩትን ሰዎች ሁሉ ዕቃዎቻቸውንም ሁሉ ዋጠቻቸው። እነርሱም ለእነርሱም የነበሩ ሁሉ በሕይወታቸው ወደ ሲኦል ወረዱ፣ ምድሪቱም ተዘጋችባቸው፣ ከጉባኤውም መካከል ጠፉ። በዙሪያቸው የነበሩ የእስራኤል ልጆች ሁሉ ከጩኸታቸው የተነሣ ምድሪቱ እንዳትውጠን ብለው በረሩ። እሳትም ከእግዚአብሔር ዘንድ ወጥታ ያጥኑ የነበሩትን 250 ሰዎች በላች። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለካህኑ ለአሮን ልጅ ለአልዓዛር እንዲህ ብለህ ንገረው፣ ተቀድሰዋልና ጥናዎቹን ከተቃጠሉት ዘንድ ውሰድ፣ እሳቱንም ወደ ውጭ ጣለው፣
በኃጢአታቸው ሰውነታቸውን ያጠፉትን የእነዚያን ሰዎች ጥናዎች ጠፍጥፈህ ለመሠዊያ መለበጫ አድርጋቸው። በእግዚአብሔር ፊት አቅርበዋቸዋልና እየተቀደሱ ናቸው፣ ለእስራኤልም ልጆች ምልክት ይሆናሉ። ካህኑም አልዓዛር የተቃጠሉት ሰዎች ያቀረቧቸውን የናስ ጥናዎች ወስዶ ጠፍጥፎም ለመሠዊያው መለበጫ አደረጋቸው። በቆሬና በወገኑ የደረሰው እንዳይደርስበት ከአሮን ልጆች ያልሆነ ሌላ ሰው በእግዚአብሔር ፊት ዕጣን ያጥን ዘንድ እንዳይቀርብ እግዚአብሔር በሙሴ እንደተናገረው ለእስራኤል ልጆች መታሰቢያ አደረጋቸው። በነጋውም የእስራኤል ልጆች ማኅበር ሁሉ እናንተ የእግዚአብሔርን ሕዝብ ገድላችኋል ብለው በሙሴና በአሮን ላይ አጉረመረሙ። እንዲህም ሆነ፣ ማኅበሩ በሙሴና በአሮን ላይ በተሰበሰቡ ጊዜ ወደ መገናኛው ድንኳን አዩ፤ እነሆም ደመናው ሸፈነው፣ የእግዚአብሔርም ክብር ተገለጠ። ሙሴና አሮንም ወደ መገናኛው ድንኳን ፊት መጡ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፤ ከዚህ ማኅበር መካከል ፈቀቅ በሉ፣ እኔም በቅጽበት አጠፋቸዋለሁ። በግንባራቸውም ወደቁ። ሙሴም አሮንን፣ ጥናህን ውሰድ፣ ከመሠዊያውም ላይ እሳት አድርግበት፣ ዕጣንም ጨምርበት፣ ወደ ማኅበሩም ፈጥነህ ውሰደው፣ አስተስርይላቸውም፤ ከእግዚአብሔር ፊት ቁጣ ወጥቶአልና መቅሰፍት ጀምሮአል አለው። አሮንም ሙሴ እንደ ተናገረው ጥናውን ወስዶ ወደ ጉባኤው መካከል ሮጠ። እነሆም መቅሰፍቱ በሕዝቡ መካከል ጀምሮ ነበር፣ ዕጣንም ጨመረ፣ ለሕዝቡም አስተሰረየላቸው፤ በሙታንና በሕያዋን መካከል ቆመ፣ መቅሰፍቱም ተከለከለ። በቆሬም ምክንያት ከሞቱት ሌላ በመቅሰፍቱ የሞቱት 14,700 ነበሩ። አሮንም ወደ ሙሴ ወደ መገናኛው ድንኳን ደጃፍ ተመለሰ፣ መቅሰፍቱም ተከለከለ። ምዕራፍ 17 እግዚአብሔርም ሙሴን እንዲህ ብሎ ተናገረው፤ ለእስራኤል ልጆች ንገራቸው፣ ከእነርሱም ከእያንዳንዱ ከየአባቶቻቸው ቤት አንዳንድ በትር፣ ካለቆቻቸው ከየአባቶቻቸው ቤት 12 በትሮች ውሰድ፤ የእያንዳንዱንም ስም በየበትሩ ላይ ጻፍ። አንድ በትርም ለአባቶቻቸው ቤት አለቃ ይሆናልና በሌዊ በትር ላይ የአሮንን ስም ጻፍ። እኔ ከእናንተ ጋር በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት አኑራቸው። እንዲህም ይሆናል፤ የመረጥሁት ሰው በትር ታቈጠቁጣለች፤ በእናንተም ላይ የሚያጉረመርሙባችሁን የእስራኤልን ልጆች ማጉረምረም ከእኔ ዘንድ አጠፋለሁ። ሙሴም ለእስራኤል ልጆች ተናገራቸው፤ አለቆቻቸውም ሁሉ 12 በትሮች፣ እያንዳንዱም አለቃ በየአባቱ ቤት አንዳንድ በትር ሰጡት። የአሮንም በትር በበትሮቻቸው መካከል ነበረች። ሙሴም በትሮቹን በእግዚአብሔር ፊት በምስክሩ ድንኳን ውስጥ አኖራቸው። እንዲህም ሆነ፣ በነጋው ሙሴ ወደ ምስክሩ ድንኳን ውስጥ ገባ፤ እነሆም ለሌዊ ቤት የሆነች የአሮን በትር አቈጠቈጠች፣ ለመለመችም፣ አበባም አወጣች፣ የበሰለ ለውዝም አፈራች። ሙሴም በትሮችን ሁሉ ከእግዚአብሔር ፊት ወደ እስራኤል ልጆች ሁሉ አወጣቸው፤ እነርሱም አዩ፣ እያንዳንዱም በትሩን ወሰደ። እግዚአብሔርም ሙሴን፣ የአሮንን በትር ወደ ምስክሩ ፊት መልስ፤ ማጉረምረማቸው ከእኔ ዘንድ እንዲጠፋ እነርሱም እንዳይሞቱ ለሚያምፁብኝ ልጆች ምልክት ሆና ትጠበቅ አለው። ሙሴም እንዲሁ አደረገ፤ እግዚአብሔር እንዳዘዘው እንዲሁ አደረገ። የእስራኤልም ልጆች ሙሴን፣ እነሆ እንሞታለን፣ እንጠፋለን፣ ሁላችንም እንጠፋለን። የሚቀርብ ሁሉ ወደ እግዚአብሔር ማደሪያ የሚቀርብ ይሞታል፤ በውኑ ሁላችን እንሞታለንን? ብለው ተናገሩት። ምዕራፍ 18 እግዚአብሔርም አሮንን አለው፤ አንተ ካንተም ጋር ልጆችህና የአባቶችህ ቤት የመቅደስን ኃጢአት ትሸከማላችሁ፤ አንተም ካንተም ጋር ልጆችህ የክህነታችሁን ኃጢአት ትሸከማላችሁ፤
ደግሞም ያባተህን የሌዊን ነገድ ወንድሞችን ካንተ ጋር አቅርብ። ካንተም ጋር በአንድነት ይሁኑ ያገልግሉህም። አንተ ግን ካንተም ጋር ልጆችህ በመስክሩ ድንኳን ፊት ትሆናላችሁ። እነርሱም ተእዛዝህን የድንኳኑንም ሁሉ አገልግሎት ይተብቁ። ነገር ግን እንዳይሞቱ እናንተም ደግሞ ከነርሱ ጋር እንዳትሞቱ እነርሱ ወደ መቅደሱ ቃና ወደ መሠዊያው አይቀርቡ። ነገር ግን ከናንተ ጋር በአንድነት ይሁኑ። ለድንኳኑም አገልግሎት ሁሉ የመገናኛውን ድንኳን ይጠብቁ። ሌላም ሰው ወደ እናንተ አይቀርብ። እንደገና በእስራኤል ልጆች ላይ ቁጣ እንዳይሆንባቸው እናንተ መቅደሱንና መሠዊያውን ጠብቁ። እኔም እነሆ ሌዋውያንን ወንድሞቻችሁን ከእስራኤል ልጆች መካከል ወስጃለሁ። የመገናኛውን ድንኳን አገልግሎት ያደርጉ ዘንድ ለእግዚአብሔር የተሰጡ ለእናንተ ስጦታ ናቸው። አንተም ካንተም ጋር ልጆችህ ለመሠዊያው ሥራ የሚሆነውን ሁሉ በመጋረጃውም ውስጥ የሚሆነውን ታደርጉ ዘንድ ክህነታችሁን ጠብቁ አገልግሉም። ክህነቱን ለስጦታ አገልግሎት ሰጥቻለሁ። ሌላም ሰው ቢቀርብ ይገደል። እግዚአብሔርም አሮንን ተናገረው እንዲህም አለው፣ እነሆ የእስራኤል ልጆች ለእኔ የቀደሱትን የማንሳት ቁርባኔን ሁሉ ላንተ ሰጥቼሃለሁ። ስለ መቀባትህ ላንተና ለልጆችህ ድርሻ እንዲሆን ለዘላለም ሰጥቼሃለሁ። በሳት ከሚቀርበው ከተቀደሰው ይህ ለአንተ ይሆናል። ለእኔ የሚያመጡት መባቸው ሁሉ፣ የእህሉ ቁርባናቸው ሁሉ፣ የኀጢአታቸውም መሥዋዕት ሁሉ፣ የበደላቸውም መሥዋዕት ሁሉ ለአንተ ለልጆችህም የተቀደሰ ይሆናል። በተቀደሰ ስፍራ ብላው፣ ወንዶች ሁሉ ይብሉት፣ የተቀደሰ ይሆንልሃል። ይህም ለአንተ ነው። የእስራኤል ልጆች ለስጦታ ያቀረቡትን የማንሳትና የመወዝወዝ ቁርባን ሁሉ ለአንተ ካንተም ጋር ለወንዶችና ለሴቶች ልጆችህ ድርሻ እንዲሆን ለዘላለም ሰጥቼአለሁ። በቤትህ ውስጥ ንጹሕ የሆነ ሁሉ ይብላው። ለእግዚአብሔር ከሚሰጡት የፍሬ መጀመሪያ ከዘይትና ከወይን ከእህልም የተመረጠውን ሁሉ ለአንተ ሰጥቼአለሁ። ወደ እግዚአብሔር የሚያመጡት በምድራቸው ያለው ሁሉ የፍሬ መጀመሪያ ለአንተ ይሆናል። በቤትህ ውስጥ ንጹሕ የሆነ ሁሉ ይብላው። በእስራኤል ዘንድ እርም የሆነው ሁሉ ለአንተ ይሆናል። ከሰው ወይም ከእንስሳ ቢሆን ለእግዚአብሔር ከሚያቀርቡት ሥጋ ሁሉ ማኅፀን የሚከፍት ሁሉ ለአንተ ይሆናል። ነገር ግን የሰውን በኵራት ፈጽሞ ትቤዠዋለህ፣ ያልነጻውንም እንስሳ በኵራት ትቤዠዋለህ። ከአንድ ወር ጀምሮ የምትቤዠውን እንደ ግምትህ ትቤዠዋለህ። ግምቱም እንደ መቅደሱ ሰቅል ሚዛን 5 ሰቅል ይሆናል፤ እርሱም 20 አቦሊ ነው። ነገር ግን የላም በኵራት ወይም የበግ በኵራት ወይም የፍየል በኵራት አትቤዥም፤ የተቀደሱ ናቸው። ደማቸውን በመሠዊያው ላይ ትረጨዋለህ፤ ስባቸውንም ለእግዚአብሔር ጣፋጭ ሽታ እንዲሆን ለእሳት ቁርባን ታቃጥለዋለህ። ሥጋቸውም ለአንተ ይሆናል፤ እንደ መወዝወዝ ፍርምባ እንደ ቀኙም ወርች ለአንተ ይሆናል። የእስራኤል ልጆች ከተቀደሰው ነገር ሁሉ አንስተው ለእግዚአብሔር ያቀረቡትን ለአንተ ካንተም ጋር ለወንዶችና ለሴቶች ልጆችህ ድርሻ እንዲሆን ለዘላለም ሰጥቼሃለሁ። በእግዚአብሔር ፊት ለአንተ ካንተም ጋር ለዘርህ የጨው ቃል ኪዳን ለዘላለም ነው። እግዚአብሔርም አሮንን አለው፣ በምድራቸው ርስት በመካከላቸውም ድርሻ አይሆንልህም። በእስራኤል ልጆች መካከል ድርሻህና ርስትህ እኔ ነኝ። ለሌዊም ልጆች እነሆ በመገናኛው ድንኳን አገልግሎት ስለሚያገለግሉ የእስራኤልን ልጆች አስራት ርስት አድርጌ ሰጥቼአለሁ። ከዚህም በኋላ ኀጢአትን እንዳይሸከሙ እንዳይሞቱም የእስራኤል ልጆች ወደ መገናኛው ድንኳን አይቅረቡ። ሌዋውያን ግን የመገናኛውን ድንኳን አገልግሎት ይስሩ፣ እነርሱም ኀጢአታቸውን ይሸከማሉ። ለልጅ ልጃችሁ ለዘላለም ሥርዓት ይሆናል፤ በእስራኤልም ልጆች መካከል ርስት አይወርሱም። ለእግዚአብሔር የማንሳት ቁርባን የሚያቀርቡትን የእስራኤልን ልጆች አሥራት ለሌዋውያን ርስት አድርጌ ሰጥቻለሁ። ስለዚህ በእስራኤል ልጆች መካከል ርስት አይወርሱም አልኋቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለሌዋውያን እንዲህ ብለህ ንገራቸው፣
ከእስራኤል ልጆች ለእናንተ ርስት አድርጌ የሰጠኋችሁን አስራት በተቀበላችሁ ጊዜ ለእግዚአብሔር የማንሳት ቁርባን የአስራት አስራት ታቀርባላችሁ። የማንሳት ቁርባናችሁም እንደ አውድማው እህልና እንደ ወይን መጭመቂያው ፍሬ ይቆጠርላችኋል። እንዲሁ እናንተ ደግሞ ከእስራኤል ልጆች ከምትቀበሉት አስራት ሁሉ ለእግዚአብሔር የማንሳት ቁርባን ታቀርባላችሁ። የእግዚአብሔርንም የማንሳት ቁርባን ለካህኑ ለአሮን ትሰጣላችሁ። ከምትቀበሉት ስጦታ ሁሉ ከተመረጠው ከተቀደሰውም ድርሻ ሁሉ የእግዚአብሔርን የማንሳት ቁርባን ሁሉ ታቀርባላችሁ። ስለዚህ ትላቸዋለህ፣ ከእርሱ የተመረጠውን ባነሳችሁ ጊዜ እንደ አውድማው እህልና እንደ ወይን መጭመቂያው ፍሬ ለሌዋውያን ይቆጠራል። እናንተም ቤተሰቦቻችሁም በመገናኛው ድንኳን ውስጥ የማገልገላችሁ ዋጋ ነውና በሁሉ ስፍራ ትበሉታላችሁ። የተመረጠውንም ከእርሱ ባነሳችሁ ጊዜ ስለ እርሱ ኀጢአትን አትሸከሙም፣ እንዳትሞቱም የእስራኤል ልጆች የቀደሱትን አታረክሱም። ምዕራፍ 19 እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘው የሕጉ ትእዛዝ ይህ ነው። መልካሚቱን ነውርም የሌለባትን ቀንበርም ያልተጫነባትን ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው። እርሷንም ለካህኑ ለአልዓዛር ትሰጣላችሁ። እርሷንም ከሰፈር ወደ ውጭ ይወስዳታል፣ አንድ ሰውም በፊቱ ያርዳታል። ካህኑም አልዓዛር ከደሟ በጣቱ ይወስዳል፣ ከደሟም ወደ መገናኛው ድንኳን ፊት ሰባት ጊዜ ይረጫል። ጊደሪቱም በፊቱ ትቃጠላለች፣ ቁርበቷም ሥጋዋም ደሟም ፈርሷም ይቃጠላል። ካህኑም የዝግባ እንጨት ሂሶጵም ቀይ ግምጃም ወስዶ ጊደሪቱ በምትቃጠልበት እሳት መካከል ይጥለዋል። ካህኑም ልብሱን ያጥባል፣ ገላውንም በውኃ ይታጠባል፣ ከዚያም በኋላ ወደ ሰፈሩ ይገባል። ካህኑም እስከ ማታ ርኩስ ይሆናል። ያቃጠላትም ሰው ልብሱን በውኃ ያጥባል፣ ገላውንም በውኃ ይታጠባል፣ እስከ ማታም ድረስ ርኩስ ይሆናል። ንጹሕም ሰው የጊደሪቱን አመድ ያከማቻል፣ ከሰፈሩም ውጭ በንጹሕ ስፍራ ያኖረዋል። ርኩሰትም ለሚያነጻ ውኃ ለእስራኤል ልጆች ማኅበር ይጠበቃል፣ ከኀጢአት ለማንጻት የሚሆን ነው። የጊደሪቱንም አመድ ያከማቸ ሰው ልብሱን ያጥባል፣ እስከ ማታም ድረስ ርኩስ ይሆናል። ይህም ለእስራኤል ልጆች በመካከላቸውም ለሚኖር መጻተኛ ለዘላለም ሥርዓት ይሆናል። የሞተውን ሰው በድን የሚነካ ሰባት ቀን ርኩስ ይሆናል። በዚህም ውኃ በሦስተኛውና በሰባተኛው ቀን ሁለመናውን ያጠራል፣ ንጹሕም ይሆናል። ነገር ግን በሦስተኛውና በሰባተኛው ቀን ሁለመናውን ባያጠራ ንጹሕ አይሆንም። የሞተውን ሰው በድን የነካ ሁለመናውን ባያጠራ የእግዚአብሔርን ማደሪያ ያረክሳል፣ ያ ሰው ከእስራኤል ዘንድ ተለይቶ ይጠፋል። በእርሱም ላይ የሚያነጻ ውኃ አልተረጨምና ርኩስ ይሆናል፣ ርኩሰቱ ገና በእርሱ ላይ ነው። ሰው በድንኳን ውስጥ ቢሞት ሕጉ ይህ ነው። ወደ ድንኳኑ የሚገባ ሁሉ በድንኳኑም ውስጥ ያለው ሁሉ ሰባት ቀን ርኩስ ይሆናል። መክደኛው ያልታሰረ የተከፈተ ዕቃ ሁሉ ርኩስ ነው። በሜዳም በሰይፍ የተገደለውን ወይም የሞተውን በድን ወይም የሰውን አጥንት ወይም መቃብር የሚነካ ሰባት ቀን ርኩስ ይሆናል። ከኀጢአት ለማንጻት እንድትሆን ከተቃጠለችው ጊደር አመድ ለርኩሱ ይወስዱለታል። በዕቃውም ውስጥ የምንጭ ውኃ ይቀላቀልበታል። ንጹሕም ሰው ሂሶጱን ወስዶ በውኃው ውስጥ ያጠልቀዋል። በድንኳኑም በዕቃውም ሁሉ በዚያም ባሉ ሰዎች ላይ አጥንቱንም ወይም የተገደለውን ወይም የሞተውን ወይም መቃብሩን በነካው ላይ ይረጨዋል። ንጹሑም በሦስተኛውና በሰባተኛው ቀን በርኩሱ ላይ ይረጨዋል፣ በሰባተኛው ቀን ያጠራዋል። እርሱም ልብሱን ያጥባል፣ ገላውንም በውኃ ይታጠባል፣ በማታም ጊዜ ንጹሕ ይሆናል። ሰውም ርኩስ ቢሆን ሁለመናውንም ባያጠራ ያ ሰው የእግዚአብሔርን መቅደስ አርክሷልና ከጉባኤው መካከል ተለይቶ ይጠፋል።
በሚያነጻው ኃል ተረጨም ርኩስ ነው። ይህም የዘላለም ሥርዓት ይሆንላችኋል። የሚያነጻውን ውሃ የሚረጭ ሰው ልብሱን ያጥባል፣ የሚያነጻውንም ውሃ የሚነካ እስከ ማታ ድረስ ርኩስ ይሆናል። ርኩስም የሚነካው ነገር ሁሉ ርኩስ ይሆናል፣ የሚነካውም ሰው እስከ ማታ ድረስ ርኩስ ይሆናል። ምዕራፍ 20 የእስራኤልም ልጆች ማኅበር ሁሉ በመጀመሪያው ወር ወደ ጺን ምድረ በዳ መጡ። ሕዝቡም በቃዴስ ተቀመጡ። ማርያምም በዚያ ሞተች፣ በዚያም ተቀበረች። ለማኅበሩም ውሃ አልነበረም፣ በሙሴና በአሮንም ላይ ተሰበሰቡ። ሕዝቡም ሙሴን ተጣሉት፣ እንዲህም ብለው ተናገሩት፦ ወንድሞቻችን በእግዚአብሔር ፊት በሞቱ ጊዜ እኛ ምነው በሞትን ኖሮ? እኛ ከብቶቻችንም በዚያ እንሞት ዘንድ የእግዚአብሔርን ጉባኤ ወደዚህ ምድረ በዳ ለምን አመጣችሁ? ወደዚህ ክፉ ስፍራ ታመጡን ዘንድ ከግብፅ ለምን አወጣችሁን? ዘርና በለስ ወይንም ሮማን የሌለበት ስፍራ ነው፣ የሚጠጣም ውሃ የለበትም። ሙሴና አሮንም ከጉባኤው ፊት ወደ መገናኛው ድንኳን ደጃፍ ሂደው በግንባራቸው ወደቁ፣ የእግዚአብሔርም ክብር ተገለጠላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፦ በትርህን ውሰድ፣ አንተና ወንድምህ አሮን ማኅበሩን ሰብስቡ። ድንጋዩም ውሃን እንዲሰጥ እነርሱ ሲያዩ ተናገሩት፤ ከድንጋዩም ውሃ ታወጣላቸዋለህ። እንዲሁም ማኅበሩን ከብቶቻቸውንም ታጠጣላቸዋለህ። ሙሴም እንደ ታዘዘ በትሩን ከእግዚአብሔር ፊት ወሰደ። ሙሴና አሮንም ጉባኤውን በድንጋዩ ፊት ሰብስበው፦ እናንተ ዓመፀኞች እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለን? አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙም ውሃ ወጣ፣ ማኅበሩም ከብቶቻቸውም ጠጡ። እግዚአብሔርም ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ ያላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህን ጉባኤ ይዛችሁ አትገቡም አላቸው። የእስራኤል ልጆች በእግዚአብሔር ላይ ጠብ ያደረጉበት እርሱም ቅዱስ መሆኑን የገለጠበት ይህ የመሪባ ውሃ ነው። ሙሴም ከቃዴስ እስከ ኤዶምያስ ንጉሥ መልእክተኞችን እንዲህ ብሎ ላከ፦ ወንድምህ እስራኤል እንዲህ ይላል፤ ያገኘንን መከራ ሁሉ አንተ ታውቃለህ። አባቶቻችን ወደ ግብፅ ወረዱ፣ በግብፅም እጅግ ዘመን ተቀመጥን። ግብፃውያንም እኛንና አባቶቻችንን በደሉ። ወደ እግዚአብሔርም በጮኸን ጊዜ ድምፃችንን ሰማ፣ መልአክንም ሰዶ ከግብፅ አወጣን። እነሆም በምድርህ ዳርቻ ባለችው ከተማ በቃዴስ ተቀምጠናል። እባክህ በምድርህ ላይ እንለፍ፣ ወደ እርሻም ወደ ወይንም አንገባም፣ ከጉድጓዶችም ውሃን አንጠጣም። በንጉሡ ጎዳና እንሄዳለን፣ ዳርቻህንም እስክናልፍ ድረስ ወደ ቀኝም ወደ ግራም አንልም። ኤዶምያስም በሰይፍ እንዳልገጥምህ በምድሬ ላይ አታልፍም አለው። የእስራኤልም ልጆች በጎዳናው እንሄዳለን፣ እኔም ከብቶቼም ከውሃህ ብንጠጣ ዋጋውን እንከፍላለን፣ ሌላም ምንም አናደርግም፣ ብቻ በእግራችን እንለፍ አሉት። እርሱም አታልፍም አለ። ኤዶምያስም በብዙ ሕዝብና በጽኑ እጅ ሊገጥመው ወጣ። ኤዶምያስም እስራኤል በዳርቻው እንዳያልፍ ከለከለ፤ ስለዚህ እስራኤል ከእርሱ ተመለሰ። ከቃዴስም ተጓዙ። የእስራኤልም ልጆች ማኅበር ሁሉ ወደ ሆር ተራራ መጡ። እግዚአብሔርም ሙሴንና አሮንን በኤዶምያስ ምድር ዳርቻ ባለው በሆር ተራራ እንዲህ ብሎ ተናገራቸው፦ አሮን ወደ ወገኑ ይከማች፤ በመሪባ ውሃ ዘንድ በቃሌ ላይ ስላመጻችሁ ለእስራኤል ልጆች ወደ ሰጠኋት ምድር አይገባም። አሮንና ልጁን አልዓዛርን ይዘህ ወደ ሆር ተራራ ላይ አምጣቸው። ከአሮንም ልብሱን አውጣ፣ ልጁንም አልዓዛርን አልብሰው። አሮንም ወደ ወገኑ ይከማች፣ በዚያም ይሙት። ሙሴም እግዚአብሔር እንዳዘዘው አደረገ።
ማኅበሩም ሁሉ እያዩ ወደ ሆር ተራራ ወጡ። ሙሴም የአሮንን ልብስ አወጣ፣ ልጁንም አልዓዛርን አለበሰው። አሮንም በዚያ በተራራው ራስ ላይ ሞተ። ሙሴና አልዓዛርም ከተራራው ወረዱ። ማኅበሩም ሁሉ አሮን እንደ ሞተ ባዩ ጊዜ የእስራኤል ቤት ሁሉ ለአሮን 30 ቀን አለቀሱ። ምዕራፍ 21 በደቡብም በኩል ተቀምጦ የነበረው ከነዓናዊው የአራድ ንጉሥ በአታሪም መንገድ እስራኤል እንደ መጡ ሰማ። ከእስራኤልም ጋር ሰልፍ አደረገ፣ ከእነርሱም ምርኮ ማረከ። እስራኤልም ለእግዚአብሔር እነዚህን አሳልፈህ በእጄ ብትሰጣቸው ከተሞቻቸውን እርም ብዬ አጠፋለሁ ብሎ ስዕለት ተሳለ። እግዚአብሔርም የእስራኤልን ድምፅ ሰማ፣ ከነዓናውያንንም አሳልፎ ሰጣቸው፣ እነርሱንም ከተሞቻቸውንም እርም ብለው አጠፉ። የዚያንም ስፍራ ስም ሄርማ ብለው ጠሩት። ከሆርም ተራራ ከኤዶምያስ ምድር ርቀው ሊዞሩ በኤርትራ ባሕር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሣ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለ ተናገርን በድለናል፣ እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። የእስራኤልም ልጆች ተጓዙ፣ በኦቦትም ሰፈሩ። ከኦቦትም ተጉዘው በሞዓብ ፊት ለፊት ባለችው ምድረ በዳ በፀሐይ መውጫ በኩል በኢዮአባሪም ሰፈሩ። ከዚያም ተጉዘው በዘሬድ ሸለቆ ሰፈሩ። ከዚያም ተጉዘው ከአሞራውያን ዳርቻ በሚወጣው ምድረ በዳ ውስጥ በአርኖን ማዶ ሰፈሩ። አርኖን በሞዓብና በአሞራውያን መካከል ያለ የሞዓብ ዳርቻ ነውና። ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ፣ ዋሄብ በሱፋ የአርኖንም ሸለቆች ወደ ኤር ማደሪያ የሚወርድ በሞዓብም ዳርቻ የሚጠጋ የሸለቆች ፈሳሽ። ከዚያም ወደ ብኤር ተጓዙ። ይኸውም እግዚአብሔር ሙሴን ሕዝቡን ሰብስብ ውሃንም እሰጣቸዋለሁ ብሎ የተናገረለት ጉድጓድ ነው። በዚያም ጊዜ እስራኤል ይህን መዝሙር ዘመረ፣ አንተ ምንጭ ሆይ ፍለቅ፣ እናንተ ዘምሩለት፣ በበትረ መንግሥት በበትራቸውም የሕዝብ አዛውንቶች ያጐደጐዱት አለቆችም የቈፈሩት ጉድጓድ። ከምድረ በዳም ወደ መቴና ተጓዙ፣ ከመቴናም ወደ ነሃሊኤል፣ ከነሃሊኤልም ወደ ባሞት፣ ከባሞትም ምድረ በዳውን ከላይ ወደሚመለከተው ወደ ፈስጋ ተራራ ራስ በሞዓብ በረሃ ወዳለው ሸለቆ ተጓዙ። እስራኤልም በምድርህ ላይ እንለፍ፣ ወደ እርሻና ወደ ወይን ቦታ አንገባም፣ ከጉድጓድም ውሃን አንጠጣም፣ ከምድርህም ዳርቻ እስክንወጣ ድረስ በንጉሥ ጎዳና እንሄዳለን ብለው ወደ አሞራውያን ንጉሥ ወደ ሴዎን መልእክተኞችን ላኩ። ሴዎንም እስራኤል በምድሩ ላይ ያልፍ ዘንድ እምቢ አለ። ሴዎንም ሕዝቡን ሁሉ ሰበሰበ፣ እስራኤልንም ለመውጋት ወደ ምድረ በዳ ወጣ፣ ወደ ያሐጽም መጣ፣ ከእስራኤልም ጋር ተዋጋ። እስራኤልም በሰይፍ መታው፣ ምድሩንም ከአርኖን ጀምሮ እስከ አሞን ልጆች እስከ ያቦቅ ድረስ ወረሰ። የአሞንም ልጆች ዳርቻ የጸና ነበረ። እስራኤልም እነዚህን ከተሞች ሁሉ ወሰደ። እስራኤልም በአሞራውያን ከተሞች ሁሉ በሐሴቦንና በመንደሮቹ ሁሉ ተቀመጠ። ሐሴቦንም የአሞራውያን ንጉሥ የሴዎን ከተማ ነበረ። እርሱም የፊተኛውን የሞዓብን ንጉሥ ወግቶ እስከ አርኖን ድረስ ምድሩን ሁሉ ከእጁ ወስዶ ነበር።
ስለዚህ በምሳሌ እንዲህ ተብሎ ተነገረ። ወደ ሐሴቦን ኑ፣ የሴዎን ከተማ ይሠራ ይመስረት። እሳት ከሐሴቦን ነበልባልም ከሴዎን ከተማ ወጣ። የሞዓብን ኤር የአርኖንን ተራራ አለቆች በላ። ሞዓብ ሆይ ወዮልህ! የከሞስ ሕዝብ ሆይ ጠፋህ! ወንዶች ልጆቹን ለሽሽት ሴቶች ልጆቹንም ለምርኮ ለአሞራውያን ንጉሥ ለሴዎን ሰጠ። ገተር ናቸው፣ ከሐሴቦን እስከ ዴቦን ድረስ ጠፉ። ኖፋም እስኪደርሱ እስከ ሜድባ አፈረስ ናቸው። እስራኤልም እንደዚህ በአሞራውያን ምድር ተቀመጡ። ሙሴም ሰላዮችን ወደ ኢያዜር ሰደደ፣ መንደሮቿንም ወሰዱ፣ በዚያም የነበሩትን አሞራውያን አባረሩ። ተመልሰውም በባሳን መንገድ ወጡ። የባሳንም ንጉሥ አግ ከሕዝቡ ሁሉ ጋር በኤድራይ ይወጋቸው ዘንድ ወጣ። እግዚአብሔርም ሙሴን እርሱንና ሕዝቡን ሁሉ ምድሪቱንም አሳልፌ በእጅህ ሰጥቻለሁና አትፍራው፣ በሐሴቦንም በተቀመጠው በአሞራውያን ንጉሥ በሴዎን እንዳደረግህ እንዲሁ ታደርግበታለህ አለው። እርሱንና ልጆቹን ሕዝቡንም ሁሉ መቱ፣ ሰውም አልቀረለትም፣ ምድሩንም ወረሱ። ምዕራፍ 22 የእስራኤልም ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ፣ ብዙም ነበረና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሣ ሞዓብ ደነገጠ። ሞዓብም የምድያምን ሽማግሌዎች፣ በሬ የለመለመውን ሣር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዚያን ጊዜም የሴፎር ልጅ ባላቅ የሞዓብ ንጉሥ ነበረ። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢኦር ልጅ ወደ በልዓም፣ እነሆ ከግብፅ የወጣ ሕዝብ አለ፣ እነሆም የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህ ና እርገምልኝ። አንተ የመረቅኸው ምሩቅ የረገምኸውም ርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞቹን ላከ። የሞዓብ ሽማግሌዎችና የምድያም ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው ሄዱ። ወደ በለዓምም መጡ፣ የባላቅንም ቃል ነገሩት። እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔርም እንደሚነግረኝ እመልስላችኋለሁ አላቸው። የሞዓብም አለቆች በበለዓም ዘንድ ተቀመጡ። እግዚአብሔርም ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። በልዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ፣ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ፣ አሁንም ና እርሱንም ርገምልኝ፣ ምናልባት ወጋው አሳድደውም ዘንድ እችል እንደሆነ ብሎ ወደ እኔ ልኳል አለው። እግዚአብሔርም በልዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። በለዓምም ሲነጋ ተነሥቶ የባላቅን አለቆች ከእናንተ ጋር እሄድ ዘንድ እግዚአብሔር አልፈቀደምና ወደ ምድራችሁ ሂዱ አላቸው። የሞዓብ አለቆች ተነሱ፣ ወደ ባላቅም መጥተው በለዓም ከእኛ ጋር ይመጣ ዘንድ አልፈቀደም አሉት። ባላቅም ደግሞ ከፊተኞች የበዙና የከበሩ ሌሎችን አለቆች ሰደደ። ወደ በለዓምም መጥተው የሴፎር ልጅ ባላቅ ክብርህን እጅግ ታላቅ አደርገዋለሁና የተናገርኸውንም ሁሉ አደርግልሃለሁና እባክህ ወደ እኔ ትመጣ ዘንድ ምንም አይከልክልህ፣ እባክህ ና ይህን ሕዝብ እርገምልኝ አለ ብለው ነገሩት። በለዓምም መልሶ የባላቅን ባሪያዎች ባላቅ በቤቱ የሞላውን ወርቅና ብር ቢሰጠኝ በትንሹ ወይም በትልቁ ቢሆን የአምላኬን እግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። አሁንም እግዚአብሔር ደግሞ የሚነግረኝን አውቅ ዘንድ እባካችሁ ዛሬ ሌሊት ደግሞ በዚህ እደሩ አላቸው። እግዚአብሔርም ወደ በለዓም በሌሊት መጥቶ
ሰዎቹ ይጠሩህ ዘንድ መጥተው እንደሆነ ተነሳ፣ ከእነርሱም ጋር ሂድ፤ ነገር ግን የምነግርህን ቃል ብቻ ታደርጋለህ አለው። በለዓምም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ስለ ሄደ እግዚአብሔር ተቆጥቶ፣ የእግዚአብሔርም መልአክ ሊቋቋመው በመንገድ ላይ ቆመ። እርሱም በአህያይቱ ላይ ሁለቱም ሎሌዎቹ ከእርሱ ጋር ነበሩ። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየች። ከመንገዱም ፈቀቅ ብላ ወደ እርሻው ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። የእግዚአብሔርን መልአክ ከወይኑ ቦታዎች መካከል በወዲያና በወዲህ ወገን ግንብ በነበረበት በጠባብ መንገድ ላይ ቆመ። አህያይቱም የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች፣ የበለዓምንም እግር ከቅጥሩ ጋር አጣበቀች፣ እርሱም ደግሞ መታት። የእግዚአብሔርን መልአክ ወደ ፊት ሄደ፣ በቀኝና በግራ መተላለፊያ በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም በታች ተኛች። በለዓምም እጅግ ተቆጣ፣ አህያይቱንም በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ፣ በለዓምንም ሦስት ጊዜ የመታኸኝ ምን አድርጌብህ ነው? አለችው። በለዓምም አህያይቱን ስላላገጥሽብኝ ነው፣ በእጄስ ሰይፍ ቢኖር አሁን በገደልሁሽ ነበር አላት። አህያይቱን በለዓምን ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? አለችው። እርሱም እንዲህ አላደረግሽብኝም አላት። እግዚአብሔርም የበለዓምን ዐይኖች ከፈተ፣ የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ። ሰገደም፣ በግንባሩም ወደቀ። የእግዚአብሔር መልአክ አህያህን ሦስት ጊዜ ለምን መታህ? እነሆ መንገድህ በፊቴ ጠማማ ነውና አቋቋምህ ዘንድ ወጥቻለሁ። አህያይቱም አይታኝ ከፊቴ ሦስት ጊዜ ፈቀቅ አለች። ከፊቴስ ፈቀቅ ባላለች በእውነት አሁን አንተን በገደልሁህ እርሷንም ባዳንኋት ነበር አለው። በለዓምም የእግዚአብሔርን መልአክ በድይ ያለሁ አንተ በመንገድ ላይ በፊቴ እንደ ቆምህብኝ አላወቅሁም። እንግዲህም አሁን አትወድ እንደሆነ እመለሳለሁ አለው። የእግዚአብሔርን መልአክ በለዓምን ከሰዎቹ ጋር ሂድ፣ ነገር ግን የምናገርህን ቃል ብቻ ትናገራለህ አለው። በለዓምም ከባላቅ አለቆች ጋር ሄደ። ባላቅም በለዓም እንደ መጣ በሰማ ጊዜ በአርኖን ዳር ዳርቻ በመጨረሻ ወዳለችው ወደ ሞዓብ ከተማ ሊገናኘው ወጣ። ባላቅም በለዓምን በውኑ አንተን ለመጥራት አላኩብህምን? ለምንስ ወደ እኔ አልመጣህም? በውኑ አንተን ለማክበር እኔ አልችልምን? አለው። በለዓምም ባላቅን እነሆ ወደ አንተ መጥቻለሁ፣ በውኑ አሁን አንዳችን ነገር እናገር ዘንድ እችላለሁን? እግዚአብሔር በአፌ የሚያደርገውን ቃል እርሱን እናገራለሁ አለው። በለዓምም ከባላቅ ጋር ሄደ፣ ወደ ቂርያት ሐጾትም መጡ። ባላቅም በሬዎችንና በጎችን አርዶ ወደ በለዓም ከእርሱም ጋር ወዳሉት አለቆች ላከ። በነጋውም ባላቅ በለዓምን ይዞ ወደ በዓል ኮረብታ መስገጃ አወጣው። በዚያም ሆኖ የሕዝቡን ዳርቻ አየ። ምዕራፍ 23 በለዓምም ባላቅን ሰባት መሠዊያ በዚህ ሥራልኝ፣ ሰባትም ወይፈን፣ ሰባትም አውራ በግ በዚህ አዘጋጅልኝ አለው። ባላቅም በለዓም እንደ ተናገረ አደረገ። ባላቅና በለዓምም በየመሠዊያው ላይ አንድ ወይፈንና አንድ አውራ በግ አሳረጉ። በለዓምም ባላቅን በመሥዋዕትህ ዘንድ ቆይ፣ እኔም እሄዳለሁ፣ ምናልባት እግዚአብሔር ሊገናኘኝ ይመጣል፣ እርሱም የሚገልጥልኝን እነግርሃለሁ አለው። ወደ ጉብታም ሄደ። እግዚአብሔርም ከበለዓም ጋር ተገናኘ። እርሱም
ሰባት መሠዊያዎች አዘጋጀው። በየመሠዊያውም ላይ አንድ ወይፈንና አንድ አውራ በግ አሳረጉ አለው። እግዚአብሔርም ቃልን በበልዓም አፍ አድርጎ ወደ ባላቅ ተመለስ እንዲህም በል አለው። ወደ እርሱም ተመለሰ፣ እነሆም እርሱና የሞዓብ አለቆች ሁሉ በመሥዋዕቱ ዘንድ ቆመው ነበር። ምሳሌውንም ይመስል ጀመር እንዲህም አለ፦ ባላቅ ከአራም አመጣኝ፣ የሞዓብ ንጉሥ ከምሥራቅ ተራሮች። ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ ብሎ እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔርስ ያልተጣላውን እንዴት እጣላለሁ? በአምቦች ራስ ላይ ሆኜ አየዋለሁ፣ በኮረብቶችም ላይ ሆኜ መለከተዋለሁ። እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብም መካከል አይቈጠርም። የያዕቆብን ትቢያ ማን ይቈጥራል? የእስራኤልስ እርቦ ማን ይቈጥራል? የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደ እርሱ ፍጻሜ ትሁን። ባላቅም በለዓምን፣ ያደረግህብኝ ምንድን ነው? ጠላቶቼን ትረግምልኝ ዘንድ ጠራሁ፣ እነሆም ፈጽመህ ባረክሃቸው አለው። እርሱም መልሶ በውኑ እግዚአብሔር በአፌ ያደረገውን እናገር ዘንድ አልጠነቀቅምን አለው። ባላቅም በዚያ ሆነህ ታያቸው ዘንድ እባክህ ከእኔ ጋር ወደ ሌላ ቦታ ና፣ ዳርቻቸውንም ብቻ ታያለህ፣ ሁሉን ግን አታይም። በዚያም ሆነህ እነርሱን እርገምልኝ አለው። ወደ ጾፊምም ሜዳ ወደ ፈስጋ ተራራ ራስ ላይ ወሰደው። ሰባትም መሠዊያዎች ሠራ፣ በየመሠዊያውም ላይ አንድ ወይፈን አንድ አውራ በግ አሳረገ። ባላቅንም እኔ ወደዚያ ለመገናኘት ስሄድ በዚህ በመሥዋዕትህ ዘንድ ቆይ አለው። እግዚአብሔርም በለዓምን ተገናኘ፣ ቃልንም በአፉ አድርጎ ወደ ባላቅ ተመለስ እንዲህም በል አለው። ወደ እርሱም መጣ፣ እነሆም እርሱ ከእርሱም ጋር የሞዓብ አለቆች በመሥዋዕቱ ዘንድ ቆመው ነበር። ባላቅም እግዚአብሔር የተናገረው ምንድን ነው አለው። ምሳሌውንም ይመስል ጀመር እንዲህም አለ፦ ባላቅ ሆይ ተነሣ ስማ፣ የሴፎር ልጅ ሆይ አድምጠኝ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱ ባርኳል እመልሰውም ዘንድ አልችልም። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥም እልልታ በመካከላቸው አለ። እግዚአብሔር ከግብፅ አውጥቶአቸዋል፣ ጉልበቱ አንድ ቀንድ እንዳለው ነው። በያዕቆብም ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሣል። ያደነውን እስኪበላ የገደለውንም ደሙን እስኪጠጣ አይተኛም። ባላቅም በለዓምን ከቶ አትርገማቸው፣ ከቶም አትባርካቸው አለው። በለዓምም መልሶ ባላቅን እግዚአብሔር የተናገረውን ሁሉ አደርጋለሁ ብዬ አልተናገርሁህምን አለው። ባላቅም በለዓምን ና ወደ ሌላ ስፍራ ወስድሃለሁ፣ ምናልባት በዚያ ሆነህ እነርሱን ትረግምልኝ ዘንድ እግዚአብሔር ይወዳል አለው። ባላቅም ምድረ በዳውን ከላይ ወደሚመለከተው ወደ ፌጎር ላይ በለዓምን ወሰደው። በለዓምም ባላቅን በዚህ ሰባት መሠዊያዎች ሥራልኝ፣ በዚህም ሰባት ወይፈን ሰባትም አውራ በግ አዘጋጅልኝ አለው። ባላቅም በለዓም እንዳለው አደረገ፣ በየመሠዊያውም ላይ አንድ ወይፈንና አንድ አውራ በግ አሳረገ። ምዕራፍ 24 በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንዲወድ ባየ ጊዜ
አስቀድሞ ያደርግ የነበረውን አስማቲሻ ዘንድ አልሄደም። ነገር ግን ወደ ምድረ በዳ ፊቱን አቀና። በለዓምም ዓይኑን አንስቶ እስራኤል በየነገዱ ተቀምጦ አየ። የእግዚአብሔርም መንፈስ በላዩ መጣ፣ ምሳሌውን ይመስል ጀመር፣ እንዲህም አለ። የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል፣ ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ! እንደ ሸለቆች በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደ ተከለው እሬት በውሃም ዳር እንዳሉ ዝግባዎች ተዘርግተዋል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውሆች ይሆናል። ንጉሡም ከአጋግ ይልቅ ከፍ ከፍ ይላል፣ መንግሥቱም ይከበራል። እግዚአብሔርም ከግብፅ አውጥቶታል፣ ጉልበቱ አንድ ቀንድ እንዳለው ነው። ጠላቶቹን አሕዛብን ይበላል፣ አጥንቶቻቸውንም ይሰባብራል፣ በፍላጾቹም ይወጋቸዋል። እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱም አንበሳ ተጋድሟል። ማን ያስነሣዋል? የሚመርቅህ ሁሉ የተመረቀ ይሁን፣ የሚረግምህም ሁሉ የተረገመ ይሁን። የባላቅም ቁጣ በበለዓም ላይ ነደደ፣ እጆቹንም አጨበጨበ። ባላቅም በለዓምን ጠላቶችን ትረግም ዘንድ ጠራሁ፣ እነሆም ሦስት ጊዜ ፈጽመህ መረቅካቸው። አሁንም እንግዲህ ወደ ስፍራ ሽሽ፣ እኔ አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለ አለው። በለዓምም ባላቅን አለው፣ ባላቅ በቤቱ የሞላውን ብርና ወርቅ ቢሰጠኝ መልካሙን ወይም ክፉውን ከልቤ ለማድረግ የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። እግዚአብሔር የተናገረውን እርሱን እናገራለሁ ብዬ ወደ እኔ ለላካቸው መልእክተኞች አልተናገርኋቸውምን? አሁንም እነሆ ወደ ሕዝቤ ሄዳለሁ፣ ና ይህ ሕዝብ በኋለኛው ዘመን በሕዝብህ ላይ የሚያደርገውን እነግርሃለሁ። ምሳሌውንም ይመስል ጀመር፣ እንዲህም አለ። የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ የልዑልንም እውቀት የሚያውቅ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል፣ አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሣል፣ የሞዓብንም ማዕዘኖች ይመታል፣ የሴትንም ልጆች ያጠፋል። ኤዶምያስም ርስቱ ይሆናል፣ ጠላቱ ሴይር ደግሞ ርስቱ ይሆናል። እስራኤልም በኃይል ያደርጋል፣ ከያዕቆብም የሚወጣ ገዢ ይሆናል፣ ከከተማውም የቀሩትን ያጠፋል። አማሌቅንም አይቶ ምሳሌውን ይመስል ጀመር፣ እንዲህም አለ። አማሌቅ የአሕዛብ አለቃ ነበረ፣ ፍጻሜው ግን ወደ ጥፋት ይመጣል። ቄናውያንንም አይቶ ምሳሌውን ይመስል ጀመር፣ እንዲህም አለ። ማደሪያህ የጸና ነው፣ ጎጆህም በአምባ ላይ ተሰርቷል። ነገር ግን አሦር እስኪማርክህ ድረስ ቄናዊው ለጥፋት ይሆናል። ምሳሌውንም ይመስል ጀመር፣ እንዲህም አለ። እግዚአብሔር ይህን ሲያደርግ አወይ፣ ማን በሕይወት ይኖራል? ከኪቲም ዳርቻ መርከቦች ይመጣሉ፣ አሦርንም ያስጨንቃሉ፣ ኤቦርንም ያስጨንቃሉ፣ እርሱም ደግሞ ወደ ጥፋት ይመጣል። በለዓምም ተነሣ፣ ተመልሶም ወደ ስፍራው ሄደ፣ ባላቅም ደግሞ መንገዱን ሄደ። ምዕራፍ 25 እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ሕዝቡንም ወደ አምላኮቻቸው መሥዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤልም በኤልፌጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ። እግዚአብሔርም ሙሴን፣ የእግዚአብሔር የቁጣው ጽናት ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ በፀሐዩ ፊት
ወደ እግዚአብሔር ስቀላቸው አለው። ሙሴም እስራኤልን ዳኞች እናንተ ሁሉ በኤልፌጎርን የተከተሉትን ሰዎቻችሁን ግደሉ አላቸው። እነሆም ከእስራኤል ልጆች አንዱ መጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ፊት ምድያማዊቱን አንዲቱን ሴት ወደ ወንድሞቹ አመጣት። እነርሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር። የካህኑም የአሮን ልጅ የአልዓዛር ልጅ ፊንሐስ ባየው ጊዜ ከማኅበሩ መካከል ተነስቶ በእጁ ጦር አነሣ። ያንንም የእስራኤልን ሰው ተከትሎ ወደ ድንኳኑ ገባ። እስራኤላዊውንም ሰውና ሴቲቱን ሁለቱን ሆዳቸውን ወጋቸው። ከእስራኤልም ልጆች መቅሰፍቱ ተከለከለ። በመቅሰፍትም የሞተው 24,000 ነበረ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ በቅንዓቴ በመካከላቸው ቀንቷልና ቁጣዬን ከእስራኤል ልጆች መለሰ። እኔም የእስራኤልን ልጆች በቅንዓቴ አላጠፋሁም። ስለዚህ እነሆ የሰላሜን ቃል ኪዳን እሰጠዋለሁ፣ ለአምላኩም ቀንቷልና ለእስራኤልም ልጆች አስተስሪዋልና ለእርሱ ከእርሱም በኋላ ለዘሩ ለዘላለም ክህነት ቃል ኪዳን ይሆንለታል። ከምድያማዊቱም ጋር የተገደለው የእስራኤላዊው ሰው ስም ዘንበሪ ነበረ። የአባቱ ቤት አለቃ የስምዖናውያን የሆነ የሰሉ ልጅ ነበረ። የተገደለችውም ምድያማዊት ስሟ ከስቢ ነበረ። እርሷም የሱር ልጅ ነበረች። እርሱም በምድያም ዘንድ የአባቱ ቤት ወገን አለቃ ነበረ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ በፌጎር በመቅሰፍቱ ቀን ስለ ተገደለችው ስለ ምድያም አለቃ ልጅ ስለ እህታቸው ስለ ከስቢ በፌጎር ምክንያት በሸነገሏችሁ ሽንገላ አስጨንቋችኋልና ምድያማውያንን አስጨንቋቸው፣ ግደሏቸውም። ምዕራፍ 26 እንዲህም ሆነ፣ መቅሰፍቱ ከሆነ በኋላ እግዚአብሔር ሙሴንና የካህኑን የአሮን ልጅ አልዓዛርን ከሀያ ዓመት ጀምሮ ከዚያም በላይ ያለውን በእስራኤል ወደ ሰልፍ የሚወጣውን ሁሉ የእስራኤልን ልጆች ማኅበር ሁሉ በየአባቶቻቸው ቤት ቁጠሩ ብሎ ተናገራቸው። ሙሴና ካህኑ አልዓዛር በዮርዳኖስ አጠገብ በኢያሪኮ ፊት ለፊት በሞዓብ ሜዳ ላይ እግዚአብሔር ሙሴን ከግብፅም ምድር የወጡትን የእስራኤልን ልጆች እንዳዘዛቸው ከሀያ ዓመት ጀምሮ ከዚያም በላይ ያለውን ሕዝቡን ቁጠሩ ብለው ተናገሯቸው። የእስራኤል በኩር ሮቤል፣ የሮቤል ልጆች ከሄኖህ የሄኖሃውያን ወገን፣ ከፈሉስ የፈሉሳውያን ወገን፣ ከአስሮን የአስሮናውያን ወገን፣ ከከርሚ የከርማውያን ወገን። እነዚህ የሮቤላውያን ወገኖች ናቸው። ከእነርሱም የተቆጠሩት 43,730 ነበሩ። የፈሉስም ልጆች ኤልያብ፣ የኤልያብም ልጆች ነሙኤል፣ ዳታን፣ አቤሮን። እነዚህ ዳታንና አቤሮን ከማኅበሩ የተመረጡ ነበሩ። ከቆሬ ወገን ጋር በእግዚአብሔር ላይ ባመፁ ጊዜ ሙሴንና አሮንን ተጣሉ። ያም ወገን በሞተ ጊዜ ምድሪቱ አፏን ከፍታ ከቆሬ ጋር ዋጠቻቸው። በዚያም ጊዜ እሳቲቱ 250 ሰዎች አቃጠለቻቸው፣ እነርሱም ለምልክት ሆኑ። የቆሬ ልጆች ግን አልሞቱም። የስምዖን ልጆች በየወገናቸው ከነሙኤል የነሙኤላውያን ወገን፣ ከያሚን የያሚናውያን ወገን፣ ከያኪን የያኪናውያን ወገን፣ ከዛራ የዛራውያን ወገን፣ ከሳኡል የሳኡላውያን ወገን። እነዚህ የስምዖናውያን ወገኖች ናቸው፣ 22,200 ነበሩ። የጋድ ልጆች በየወገናቸው ከጽፎን የጽፎናውያን ወገን፣ ከሃጊ የሃጋውያን ወገን፣ ከሹኒ የሹናውያን ወገን፣ ከኤስናን የኤስናናውያን ወገን፣ ከኤሪ የኤራውያን ወገን፣ ከአሮድ የአሮዳውያን ወገን፣ ከአርኤሊ የአርኤላውያን ወገን። እነዚህ የጋድ ልጆች ወገኖች ናቸው። ከእነርሱም የተቆጠሩት 40,500 ነበሩ። የይሁዳ ልጆች ኤርና አውናንም በከነዓን ምድር ሞቱ። የይሁዳም ልጆች በየወገናቸው ከሴሎም የሴሎማውያን ወገን፣ ከፋሬስ የፋሬሳውያን ወገን፣ ከዛራ የዛራውያን ወገን። የፋሬስም ልጆች ከኤስሮም የኤስሮማውያን ወገን፣ ከሐሙል የሐሙላውያን ወገን። እነዚህ የይሁዳ ወገኖች ናቸው።
ከነርሱም የተቆጠሩት 76,500 ነበሩ። የኢሳኮር ልጆች በየወገናቸው ከቶላ የቶላውያን ወገን፣ ከፉዋ የፉዋውያን ወገን፣ ከያሱብ የያሱባውያን ወገን፣ ከሺምሮን የሺምሮናውያን ወገን። እነዚህ የኢሳኮር ወገኖች ናቸው። ከነርሱም የተቆጠሩት 64,300 ነበሩ። የዛብሎን ወገኖች በየወገናቸው ከሴሬድ የሴሬዳውያን ወገን፣ ከኤሎን የኤሎናውያን ወገን፣ ከያህልኤል የያህልኤላውያን ወገን። እነዚህ የዛብሎናውያን ወገኖች ናቸው። ከነርሱም የተቆጠሩት 60,500 ነበሩ። የዮሴፍ ልጆች በየወገናቸው ምናሴና ኤፍሬም። የምናሴ ልጆች ከማኪር የማኪራውያን ወገን፣ ማኪርም ገለዓድን ወለደ፣ ከገለዓድ የገለዓዳውያን ወገን። የገለዓድ ልጆች እነዚህ ናቸው፦ ከኢኤዝር የኢኤዝራውያን ወገን፣ ከኬሌግ የኬሌጋውያን ወገን፣ ከአስርኤል የአስርኤላውያን ወገን፣ ከሴኬም የሴኬማውያን ወገን፣ ከሸሚዳ የሸሚዳውያን ወገን፣ ከኦፌር የኦፌራውያን ወገን። የኦፌርም ልጅ ሰለጰዓድ ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። የሰለጰዓድም የሴቶች ልጆቹ ስም ማህለህ፣ ኑዓ፣ ኤግላ፣ ሚልካ፣ ቲርጻ ነበረ። እነዚህ የምናሴ ወገኖች ናቸው። ከእነርሱም የተቆጠሩት 52,700 ነበሩ። በየወገናቸው የኤፍሬም ልጆች እነዚህ ናቸው፦ ከሱቱላ የሱቱላውያን ወገን፣ ከቤኬር የቤኬራውያን ወገን፣ ከታሃን የታሃናውያን ወገን። እነዚህ የሱቱላ ልጆች ናቸው። ከኤዴን የኤዴናውያን ወገን። እነዚህ የኤፍሬም ልጆች ወገኖች ናቸው። ከእነርሱም የተቆጠሩት 32,500 ነበሩ። በየወገናቸው የዮሴፍ ልጆች እነዚህ ናቸው። የብንያም ልጆች በየወገናቸው ከቤላ የቤላውያን ወገን፣ ከአስቤል የአስቤላውያን ወገን፣ ከአኪራን የአኪራናውያን ወገን፣ ከሶፋን የሶፋናውያን ወገን፣ ከሁፋም የሁፋማውያን ወገን። የቤላም ልጆች አርድና ናዕማን። ከአርድ የአርዳውያን ወገን፣ ከናዕማን የናዕማናውያን ወገን። በየወገናቸው የብንያም ልጆች እነዚህ ናቸው። ከእነርሱም የተቆጠሩት 45,600 ነበሩ። በየወገናቸው የዳን ልጆች እነዚህ ናቸው። ከሰሜኤ የሰሜኤያውያን ወገን። በየወገናቸው የዳን ወገኖች እነዚህ ናቸው። የሰሜኤያውያን ወገኖች ሁሉ ከእነርሱ እንደ ተቆጠሩ 64,400 ነበሩ። የአሴር ልጆች በየወገናቸው ከዩምና የዩምናውያን ወገን፣ ከየሱዋ የየሱዋውያን ወገን፣ ከበሪአ የበሪአውያን ወገን። ከበሪአ ልጆች ከሄቤር የሄቤራውያን ወገን፣ ከመልኪኤል የመልኪኤላውያን ወገን። የአሴርም የሴት ልጁ ስም ሴራህ ነበረ። እነዚህ የአሴር ልጆች ወገኖች ናቸው። ከእነርሱም የተቆጠሩት 53,400 ነበሩ። የንፍታሌም ልጆች በየወገናቸው ከያህጽኤል የያህጽኤላውያን ወገን፣ ከጉኒ የጉናውያን ወገን፣ ከዮጽር የዮጽራውያን ወገን፣ ከሺሌም የሺሌማውያን ወገን። በየወገናቸው የንፍታሌም ወገኖች እነዚህ ናቸው። ከእነርሱም የተቆጠሩት 45,400 ነበሩ። ከእስራኤል ልጆች የተቆጠሩት እነዚህ ናቸው፤ 601,730 ነበሩ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፤ ለእነዚህ በየስማቸው ቁጥር ምድሪቱ ርስት ሆና ትከፈላለች። ለብዙዎች እንደ ብዛታቸው፣ ለጥቂቶችም እንደ ጥቂትነታቸው መጠን ርስትን ትሰጣቸዋለህ። ለሁሉ እንደ ቁጥራቸው መጠን ርስታቸው ይሰጣቸዋል። ነገር ግን ምድሪቱ በዕጣ ትከፈላለች፤ እንደ አባቶቻቸው ነገድ ስም ይወርሳሉ። በብዙዎችና በጥቂቶች መካከል ርስታቸው በዕጣ ትከፈላለች። ከሌዋውያንም በየወገናቸው የተቆጠሩት እነዚህ ናቸው፤ ከጌድሶን የጌድሶናውያን ወገን፣ ከቀዓት የቀዓታውያን ወገን፣ ከሜራሪ የሜራራውያን ወገን። እነዚህ የሌዊ ወገኖች ናቸው፤ የሊብናውያን ወገን፣ የኬብሮናውያን ወገን፣ የሞሆላውያን ወገን፣ የሙሳውያን ወገን፣ የቆሪያውያን ወገን። ቀዓትም እንበረምን ወለደ፤
የእንበረም ሚስት ስም ዮካብድ ነበረ። እርሷ በግብፅ ከሌዊ የተወለደች የሌዊ ልጅ ነበረች። ለእንበረምም አሮንንና ሙሴን እህታቸውንም ማርያምን ወለደችለት። ለአሮንም ናዳብ፣ አብዩድ፣ አልዓዛር፣ ኢታምር ተወለዱለት። በእግዚአብሔርም ፊት ሌላ እሳት ባቀረቡ ጊዜ ናዳብና አብዩድ ሞቱ። ከአንድ ወርም ጀምሮ ከዚያም በላይ ያሉ ወንዶች ሁሉ ከእነርሱ የተቈጠሩ 23,000 ነበሩ። ከእስራኤልም ልጆች መካከል ርስት አልተሰጣቸውምና ከእስራኤል ልጆች ጋር አልተቈጠሩም። በሞዓብ ሜዳ ላይ በዮርዳኖስ አጠገብ በኢያሪኮ ፊት ለፊት ሲቈጥሩ ሙሴና ካህኑ አልዓዛር የቈጠሯቸው የእስራኤል ልጆች እነዚህ ናቸው። ነገር ግን ሙሴና ካህኑ አሮን በሲና ምድረ በዳ የእስራኤልን ልጆች በቈጠሯቸው ጊዜ ከነበሩት ከእነዚያ መካከል አንድም ሰው አልነበረም። እግዚአብሔር ስለ እነርሱ በእውነት በምድረ በዳ ይሞታሉ ብሎ ተናግሯልና ከዮፎኒ ልጅ ከካሌብ ከነዌም ልጅ ከኢያሱ በቀር ከእነርሱ አንድ ሰውስ እንኳ አልቀረም። ምዕራፍ 27 ከዮሴፍ ልጅ ከምናሴ ወገኖች የምናሴ ልጅ የማኪር ልጅ የገለዓድ ልጅ የኦፌር ልጅ የሰለጳአድ ሴቶች ልጆች ቀረቡ። የእነዚህም ሴቶች ልጆች ስም ማህለህ፣ ኑአ፣ ኤግላ፣ ሚልካ፣ ቲርጻ ነበረ። በመገናኛውም ድንኳን ደጃፍ አጠገብ በሙሴና በካህኑ በአልዓዛር በአለቆቹም በማኅበሩም ሁሉ ፊት ቆመው አባታችን በምድረ በዳ ሞተ፣ በራሱ ኀጢአት ሞተ እንጂ ከቆሬ ጋር በእግዚአብሔር ላይ በተሰበሰቡ ወገን መካከል አልነበረም፣ ወንዶችም ልጆች አልነበሩትም። ወንድ ልጅስ ባይኖረው የአባታችን ስም ከወገኑ መካከል ለምን ይጠፋል? በአባታችን ወንድሞች መካከል ርስትን ስጠን አሉ። ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሰለጳአድ ልጆች እውነት ተናግረዋል፣ በአባታቸው ወንድሞች መካከል የርስት ድርሻ ስጣቸው፣ የአባታቸውን ርስት ለእነርሱ አሳልፈ ስጥ። ለእስራኤልም ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅም ባይኖረው ርስቱ ለሴት ልጁ ይለፍ፣ ሴት ልጅም ባትኖረው ርስቱን ለወንድሞቹ ስጡ፣ ወንድሞችም ባይኖሩት ርስቱን ለአባቱ ወንድሞች ስጡ፣ የአባቱም ወንድሞች ባይኖሩት ከወገኑ ለቀረበ ዘመድ ርስቱን ስጡ፣ እርሱም ይውረሰው። እግዚአብሔርም ሙሴን እንዳዘዘ ለእስራኤል ልጆች ሥርዓትና ፍርድ ይሁን። እግዚአብሔርም ሙሴን አለው፣ ወደዚህ ወደ አበሪም ተራራ ውጣ፣ ለእስራኤልም ልጆች የሰጠኋትን ምድር እይ። ባየሃትም ጊዜ ወንድምህ አሮን እንደ ተከማቸ አንተ ደግሞ ወደ ወገንህ ትከማቻለህ። እናንተ በጺን ምድረ በዳ በማኅበሩ ጠብ በቃሌ ላይ አምጻችኋልና በእነርሱም ፊት በውኃው ዘንድ አልቀደሳችሁኝምና። ይህም በጺን ምድረ በዳ በቃዴስ ያለው የመሪባ ውኃ ነው። ሙሴም እግዚአብሔርን እንዲህ ብሎ ተናገረው፣ የእግዚአብሔር ማኅበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸውም የሚገባውን የሚያስወጣቸውንና የሚያስገባቸውንም ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማኅበሩ ላይ ይሹመው። እግዚአብሔርም ሙሴን አለው፣ መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ጫንበት። በካህኑ በአልዓዛርና በማኅበሩ ሁሉ ፊት አቁመው እነርሱም እያዩ እዘዘው። የእስራኤልም ልጆች ማኅበር ሁሉ እንዲታዘዙት ከክብርህ አኖርበት። በካህኑም በአልዓዛር ፊት ይቁም፣ እርሱም በእግዚአብሔር ፊት በኡሪም ፍርድ ይጠይቅለት። እርሱ ከእርሱም ጋር የእስራኤል ልጆች ማኅበር ሁሉ በቃሉ ይውጡ በቃሉም ይግቡ። ሙሴም እግዚአብሔር እንዳዘዘው አደረገ። ኢያሱንም ወስዶ በካህኑ በአልዓዛርና በማኅበሩ ሁሉ ፊት አቆመው። እግዚአብሔርም በሙሴ እንደተናገረ እጁን በላዩ ጫነበት አዘዘውም።
ምዕራፍ 28 እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤልን ልጆች እንዲህ ብለህ እዘዛቸው፣ መብሌን ለእኔ ጣፋጭ ሽታ እንዲሆን በእሳት የተደረገውን ቁርባኔን መባዬን በየጊዜው ታቀርቡልኝ ዘንድ ጠብቁ። እንዲህም በላቸው፣ በእሳት ለእግዚአብሔር የምታቀርቡት ቁርባን ይህ ነው፤ ለዘወትር ለሚቃጠል መሥዋዕት ነውር የሌለባቸውን ሁለት የአንድ ዓመት ተባት የበግ ጠቦቶች ዕለት ዕለት ታቀርባላችሁ። አንዱን ጠቦት በማለዳ ሌላውንም ጠቦት በማታ አቅርብ። ለእህልም ቁርባን የኢን መስፈሪያ አራተኛ እጅ የሆነ ተወቅጦ በተጠለለ ዘይት የተለወሰ የኢፍ መስፈሪያ አስረኛ እጅ መልካም ዱቄት ታቀርባለህ። በእሳት ለእግዚአብሔር ጣፋጭ ሽታ እንዲሆን የቀረበ በሲና ተራራ የተሠራ ለዘወትር የሚቃጠል መሥዋዕት ነው። የመጠጡ ቁርባን ለአንድ ጠቦት የኢን መስፈሪያ አራተኛው እጅ ነው። በመቅደሱ ውስጥ ለእግዚአብሔር ለመጠጥ ቁርባን መጠጥ ታፈሳለህ። ሌላውንም ጠቦት በማታ ጊዜ ታቀርባለህ። የእህሉን ቁርባንና የመጠጡን ቁርባን በማለዳ እንዳቀረብህ በእሳት ለእግዚአብሔር ጣፋጭ ሽታ እንዲሆን ታቀርበዋለህ። በሰንበትም ቀን ነውር የሌለባቸውን ሁለት የአንድ ዓመት ተባት የበግ ጠቦቶች ለእህልም ቁርባን በዘይት የተለወሰ ከመስፈሪያው ከአስር እጅ ሁለት እጅ መልካም ዱቄት የመጠጡንም ቁርባን ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕቱ ሌላ ከመጠጡም ቁርባን ሌላ በየሰንበቱ ሁሉ የምታቀርቡት የሚቃጠለው መሥዋዕት ይህ ነው። በወሩም መባቻ ለእግዚአብሔር የሚቃጠል መሥዋዕት ታቀርባላችሁ። ሁለት ወይፈን፣ አንድ አውራ በግ፣ ነውርም የሌለባቸውን ሰባት የአንድ ዓመት ተባት የበግ ጠቦቶች፣ ለእያንዳንዱም ወይፈን ለእህል ቁርባን በዘይት የተለወሰ ከመስፈሪያው ከአስር እጅ ሦስት እጅ መልካም ዱቄት፣ ለአውራው በግም ለእህል ቁርባን በዘይት የተለወሰ ከመስፈሪያው ከአስር እጅ ሁለት እጅ መልካም ዱቄት፣ ለእያንዳንዱም ጠቦት ለእህል ቁርባን በዘይት የተለወሰ ከመስፈሪያው አስረኛ እጅ መልካም ዱቄት ለሚቃጠል መሥዋዕት ለእግዚአብሔር ጣፋጭ ሽታ እንዲሆን በእሳት ታቀርባላችሁ። የመጠጥ ቁርባናቸውም ለአንድ ወይፈን የኢን ግማሽ፣ ለአውራው በግም የኢን ሲሶ፣ ለአንዱም ጠቦት የኢን አራተኛ እጅ የወይን ጠጅ ይሆናል። ይህ ለዓመቱ የወር መባቻ ሁሉ የሚቃጠል መሥዋዕት ነው። ለእግዚአብሔርም ለኀጢአት መሥዋዕት አንድ አውራ ፍየል ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከመጠጡ ቁርባን ሌላ ይቀርባል። በመጀመሪያው ወር ከወሩም በአራተኛው ቀን የእግዚአብሔር ፋሲካ ነው። ከዚህም ወር በአሥራ አምስተኛው ቀን በዓል ይሆናል። ሰባት ቀን ቂጣ እንጀራ ትበላላችሁ። በመጀመሪያው ቀን የተቀደሰ ጉባኤ ይሆናል። በእርሱም የተግባርን ሥራ ሁሉ አትስሩበት። በእሳትም የተደረገውን ለእግዚአብሔር የሚቃጠለውን መሥዋዕት ታቀርባላችሁ። ሁለት ወይፈኖች፣ አንድ አውራ በግ፣ ሰባት የአንድ ዓመት ተባት የበግ ጠቦቶች ነውር የሌለባቸው ይሁኑላችሁ። የእህል ቁርባናቸውንም በዘይት የተለወሰ መልካም ዱቄት ለአንድ ወይፈን ከመስፈሪያው ከአስር እጅ ሦስት እጅ፣ ለአውራውም በግ ከመስፈሪያው ከአስር እጅ ሁለት እጅ፣ ለሰባቱም ጠቦቶች ለእያንዳንዱ ጠቦት ከመስፈሪያው አስረኛ እጅ ታቀርባላችሁ። ማስተስሪያ የሚሆንላችሁን አንድ አውራ ፍየል ለኀጢአት መሥዋዕት ታቀርባላችሁ። ማልዶ ከሚቀርበው በዘወትር ከሚቃጠል መሥዋዕት ሌላ እነዚህን ታቀርባላችሁ። ለእግዚአብሔር ጣፋጭ ሽታ እንዲሆን በእሳት የሚደረገውን የቁርባኑን መብል ሰባት ቀን በየዕለቱ እንዲሁ ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከመጠጡ ቁርባን ሌላ ይቀርባል። በሰባተኛውም ቀን የተቀደሰ ጉባኤ ይሁንላችሁ። የተግባርን ሥራ ሁሉ አትስሩበት። ደግሞ በበኩራት ቀን ከሰባቱ ሱባኤ በዓላችሁ አዲሱን የእህል ቁርባን ለእግዚአብሔር ባቀረባችሁ ጊዜ የተቀደሰ ጉባኤ ይሆንላችኋል። የተግባርን ሥራ ሁሉ አትስሩበት። ለእግዚአብሔርም ጣፋጭ ሽታ እንዲሆን የሚቃጠለውን መሥዋዕት ታቀርባላችሁ። ሁለት ወይፈኖች፣ አንድ አውራ በግ፣ ሰባት የአንድ ዓመት ተባት የበግ ጠቦቶች ለእህል ቁርባናቸው በዘይት የተለወሰ መልካም ዱቄት፣ ለእያንዳንዱም ወይፈን ከመስፈሪያው ከአስር እጅ ሦስት እጅ፣ ለአንዱም አውራ በግ ከመስፈሪያው ከአስር እጅ ሁለት እጅ፣
ለሰባቱም ጠቦቶች ለእያንዳንዱ ጠቦት ከመስፈሪያው አስረኛ እጅ ታቀርባላችሁ። ማስተስሪያ የሚሆንላችሁን አንድ አውራ ፍየል ለኃጢአት መሥዋዕት ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ሌላ እነርሱንና የመጠጥ ቁርባናቸውን ታቀርባላችሁ፤ ነውርም የሌለባቸው ይሁኑ። ምዕራፍ 29 በሰባተኛውም ወር ከወሩ በመጀመሪያ ቀን የተቀደሰ ጉባኤ ይሁንላችሁ። የተግባርን ሥራ ሁሉ አትስሩበት፤ መለከቶች የሚነፉበት ቀን ነው። ለእግዚአብሔር ጣፋጭ ሽታ እንዲሆን የሚቃጠለውን መሥዋዕት፣ አንድ ወይፈን፣ አንድ አውራ በግ፣ ነውር የሌለባቸውን ሰባት የአንድ ዓመት ተባት የበግ ጠቦቶች፣ ለእህል ቁርባናቸው በዘይት የተለወሰ መልካም ዱቄት፣ ለወይፈኑ ከመስፈሪያው ከአስር እጅ ሦስት እጅ፣ ለአውራው በግ ከመስፈሪያው ከአስር እጅ ሁለት እጅ፣ ለሰባቱ ጠቦቶች ለእያንዳንዱ ከመስፈሪያው አስረኛ እጅ ታቀርባላችሁ። ማስተስሪያም የሚሆንላችሁን አንድ አውራ ፍየል ለኃጢአት መሥዋዕት ታቀርባላችሁ። በወሩ መባቻ ከሚቃጠለው መሥዋዕትና ከእህሉ ቁርባን፣ በዘወትርም ከሚቃጠለው መሥዋዕትና ከእህሉ ቁርባን፣ ከመጠጡም ቁርባን ሌላ እንደ ሕጋቸው ለእግዚአብሔር ጣፋጭ ሽታ እንዲሆን በእሳት የሚቀርቡ ናቸው። ከዚህም ከሰባተኛው ወር በአስረኛው ቀን የተቀደሰ ጉባኤ ይሁንላችሁ። ሰውነታችሁን አስጨንቁት፤ ከሥራ ሁሉ ምንም አታድርጉ። ለእግዚአብሔርም ጣፋጭ ሽታ እንዲሆን የሚቃጠለውን መሥዋዕት፣ አንድ ወይፈን፣ አንድ አውራ በግ፣ ሰባት የአንድ ዓመት ተባት የበግ ጠቦቶች ታቀርባላችሁ፤ ነውር የሌለባቸውም ይሁኑ። ለእህል ቁርባናቸውም በዘይት የተለወሰ መልካም ዱቄት፣ ለወይፈኑ ከመስፈሪያው ከአስር እጅ ሦስት እጅ፣ ለአውራው በግ ከመስፈሪያው ከአስር እጅ ሁለት እጅ፣ ለሰባቱ ጠቦቶች ለእያንዳንዱ ከመስፈሪያው አስረኛ እጅ፣ ለኃጢአት መሥዋዕት አንድ አውራ ፍየል አቅርቡ። ከሚያስተሰርየው ከኃጢአት መሥዋዕት፣ በዘወትርም ከሚቃጠለው መሥዋዕትና ከእህሉ ቁርባን፣ ከመጠጥ ቁርባናቸውም ሌላ አቅርቡት። ከሰባተኛውም ወር በ15ኛው ቀን የተቀደሰ ጉባኤ ይሁንላችሁ። የተግባርን ሥራ ሁሉ አትስሩበት፤ ሰባት ቀንም ለእግዚአብሔር በዓል አድርጉ። ለእግዚአብሔርም ጣፋጭ ሽታ እንዲሆን የሚቃጠለውን መሥዋዕት፣ 13 ወይፈኖች፣ 2 አውራ በጎች፣ 14 የአንድ ዓመት ተባት የበግ ጠቦቶች አቅርቡ፤ ነውር የሌለባቸውም ይሁኑ። ለእህል ቁርባናቸውም በዘይት የተለወሰ መልካም ዱቄት፣ ለ13 ወይፈኖች ለእያንዳንዱ ከመስፈሪያው ከአስር እጅ ሦስት እጅ፣ ለሁለቱ አውራ በጎች ለእያንዳንዱ ከመስፈሪያው ከአስር እጅ ሁለት እጅ፣ ለ14ቱ ጠቦቶች ለእያንዳንዱ ከመስፈሪያው አስረኛ እጅ፣ ለኃጢአትም መሥዋዕት አንድ አውራ ፍየል ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ከመጠጡም ቁርባን ሌላ የሚቀርቡ ናቸው። በሁለተኛውም ቀን 12 ወይፈኖችን፣ 2 አውራ በጎችን፣ ነውር የሌለባቸው 14 የአንድ ዓመት ተባት የበግ ጠቦቶችን፣ ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቁርባናቸውንና የመጠጥ ቁርባናቸውን እንደ ቁጥራቸው መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየልን ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ከመጠጡም ቁርባናቸው ሌላ የሚቀርቡ ናቸው። በሦስተኛውም ቀን 11 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች፣ ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቁርባናቸውንና የመጠጥ ቁርባናቸውን እንደ ቁጥራቸው መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየል፣ በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ከመጠጡም ቁርባን ሌላ ታቀርባላችሁ። በአራተኛውም ቀን 10 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች፣ ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቁርባናቸውንና የመጠጥ ቁርባናቸውን እንደ ቁጥራቸውም መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየል፣ በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ከመጠጡም ቁርባን ሌላ ታቀርባላችሁ። በአምስተኛውም ቀን 9 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች፣
ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቁርባናቸውንና የመጠጥ ቁርባናቸውን እንደ ቁጥራቸው መጠን እንደ ሕጉ ለኃጢአትም መሥዋዕት አንድ አውራ ፍየል በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ከመጠጡም ቁርባን ሌላ ታቀርባላችሁ። በስድስተኛውም ቀን 8 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቁርባናቸውንና የመጠጥ ቁርባናቸውን እንደ ቁጥራቸው መጠን እንደ ሕጉ ለኃጢአትም መሥዋዕት አንድ አውራ ፍየል በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ከመጠጡም ቁርባን ሌላ ታቀርባላችሁ። በሰባተኛውም ቀን 7 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቁርባናቸውንና የመጠጥ ቁርባናቸውን እንደ ቁጥራቸው መጠን እንደ ሕጉ ለኃጢአትም መሥዋዕት አንድ አውራ ፍየል በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ከመጠጡም ቁርባን ሌላ ታቀርባላችሁ። በስምንተኛውም ቀን የተቀደሰ ጉባኤ ይሁንላችሁ። የተግባርን ሥራ ሁሉ አትስሩበት። ለእግዚአብሔርም ጣፋጭ ሽታ እንዲሆን በእሳት የሚቃጠለውን መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ ነውር የሌለባቸውን 7 የአንድ ዓመት ተባት የበግ ጠቦቶች ታቀርባላችሁ። የእህል ቁርባናቸውና የመጠጥ ቁርባናቸው ለወይፈኑ፣ ለአውራውን በግ፣ ለጠቦቶቹም እንደ ቁጥራቸው መጠን እንደ ሕጉ ይሆናሉ። ለኃጢአትም መሥዋዕት አንድ አውራ ፍየል ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ከመጠጡም ቁርባን ሌላ የሚቀርቡ ናቸው። እነዚህንም ከስዕለታችሁና በፈቃዳችሁ ከምታመጡት ሌላ ለሚቃጠል መሥዋዕት፣ ለእህልም ለመጠጥም ቁርባን፣ ለደህንነትም መሥዋዕታችሁ በበዓላችሁ ጊዜ ለእግዚአብሔር አቅርቡ። ሙሴም ለእስራኤል ልጆች እግዚአብሔር ሙሴን ያዘዘውን ሁሉ ነገራቸው። ምዕራፍ 30 ሙሴም ለእስራኤል ልጆች ነገዶች አለቆች እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘው ነገር ይህ ነው። ሰው ለእግዚአብሔር ስለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ካፉ እንደ ወጣው ሁሉ ያድርግ። ሴትም ደግሞ ለእግዚአብሔር ስዕለት ብትሳል፣ እርሷም በአባቷ ቤት ሳለች በብላቴንነቷ ጊዜ ራሷን በመሐላ ብታስር፣ አባቷም ራሷን ያሰረችበትን መሐላ ስዕለቷንም ቢሰማ አባቷም ዝም ቢላት ስዕለቷ ሁሉ ይጸናል፣ ራሷንም ያሰረችበት መሐላ ሁሉ ይጸናል። አባቷ ግን በሰማበት ቀን ቢከለክላት ስዕለቷ ራሷንም ያሰረችበት መሐላዋ አይጸኑም፣ አባቷ ከልክሏታልና እግዚአብሔር ይቅር ይላታል። በተሳለችም ጊዜ ራሷንም በመሐላ ያሰረችበት ነገር ከአፏ በወጣ ጊዜ ባል ያገባች ብትሆን ባሏን ቢሰማ በሰማበት ቀን ዝም ቢላት ስዕለቷ ይጸናል፣ ራሷንም ያሰረችበት መሐላ ይጸናል። ባሏ ግን በሰማበት ቀን ቢከለክላት በእርሷ ላይ ያለውን ስዕለቷን ራሷንም በመሐላ ያሰረችበትን የአፏን ነገር ከንቱ ያደርገዋል፣ እግዚአብሔርም ይቅር ይላታል። ባሏ የሞተባት ወይም የተፋታች ግን ስዕለቷ ራሷንም ያሰረችበት መሐላ ይጸኑባታል። ሴትም በባሏ ቤት ሳለች ብትሳል ወይም ራሷን በመሐላ ብታስር ባሏም ሰምቶ ዝም ቢላት ባይከለክላትም ስዕለቷ ሁሉ ራሷንም ያሰረችበት መሐላ ሁሉ ይጸናል። ባሏ ግን በሰማበት ቀን ከንቱ ቢያደርገው ስለ ስዕለቷ ወይም ራሷን ስላሰረችበት መሐላ ካፏ የወጣው ነገር አይጸናም፣ ባሏ ከንቱ አድርጎታል፣ እግዚአብሔርም ይቅር ይላታል። ስዕለቷን ሁሉ ነፍሷንም የሚያዋርደውን መሐላ ሁሉ ባሏ ያጸናዋል፣ ባሏም ከንቱ ያደርገዋል። ባሏ ግን በየዕለቱ ዝም ቢላት ስዕለቷን ሁሉ በእርሷም ላይ ያለውን መሐላ ሁሉ አጽንቶታል፣ በሰማበት ቀን ዝም ብሏታልና አጽንቶታል። ከሰማው በኋላ ግን ከንቱ ቢያደርገው ኃጢአቷን ይሸከማል። እርሷም በብላቴንነቷ ጊዜ በአባቷ ቤት ሳለች በአባትና በልጅቱ መካከል ወይም በባልና በሚስት መካከል ይሆን ዘንድ እግዚአብሔር ሙሴን ያዘዘው ሥርዓት ይህ ነው።
ምዕራፍ 31 እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ስለ እስራኤል ልጆች በቀል ምድያማውያንን ተበቀል፣ ከዚያም በኋላ ወደ ወገኖችህ ትከማቻለህ። ሙሴም ሕዝቡን ከእናንተ መካከል ሰዎች ለጦርነት ይሰለፉ፣ ስለ እግዚአብሔር በቀል ምድያምን ይበቀሉ ዘንድ በምድያም ላይ ይሂዱ፣ ከእስራኤል ነገዶች ሁሉ ከየነገዱ 1,000 ሰው ወደ ጦርነት ስደዱ ብሎ ተናገራቸው። ከእስራኤልም አእላፋት 12,000 ከየነገዱ 1,000 ለጦርነት የተሰለፉ ሰዎች ተሰጡ። ሙሴም ከየነገዱ 1,000 ወደ ጦርነት ሰደደ። እነርሱንና የካህኑን የአልዓዛርን ልጅ ፊንሐስን ወደ ጦርነት ሰደዳቸው። የመቅደሱንም ዕቃ የሚነፋውንም መለከት በእጁ ሰጠው። እግዚአብሔርም ሙሴን እንዳዘዘ ከምድያም ጋር ተዋጉ፣ ወንዶችንም ሁሉ ገደሉ። ከተገደሉትም ጋር የምድያምን ነገሥታት ገደሏቸው። 5ቱም የምድያም ነገሥታት ኤዊ፣ ሮቆም፣ ሱር፣ ሁር፣ ሪባ ነበሩ። የቢኦርንም ልጅ በለዓምን ደግሞ በሰይፍ ገደሉት። የእስራኤልም ልጆች የምድያምን ሴቶችና ልጆቻቸውን ማረኩ፣ እንስሶቻቸውንና መንጎቻቸውንም ዕቃቸውንም ሁሉ በዘበዙ። የተቀመጡባቸውንም ከተሞቻቸውን ሁሉ ሰፈሮቻቸውንም ሁሉ በእሳት አቃጠሉ። የሰውንና የእንስሳን ምርኮና ብዝበዛ ሁሉ ወሰዱ። የማረኳቸውንም ሰዎች ምርኮውንና ብዝበዛውን ወደ ሙሴና ወደ ካህኑ ወደ አልዓዛር ወደ እስራኤልም ልጆች ማኅበር በዮርዳኖስም አጠገብ በኢያሪኮ ፊት ለፊት በሞዓብ ሜዳ ወዳለው ሰፈር አመጡ። ሙሴና ካህኑ አልዓዛርም የማኅበሩም አለቆች ሁሉ ከሰፈሩ ወደ ውጭ ሊገናኟቸው ወጡ። ሙሴም ከዘመቻ በተመለሱት በጭፍራ አለቆች በሻለቆችና በመቶ አለቆች ላይ ተቈጣ። ሙሴም አላቸው፣ በውኑ ሴቶችን ሁሉ አዳናችኋቸውን? እነሆ እነዚህ በፌጎር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ፣ ስለዚህም በእግዚአብሔር ማኅበር ላይ መቅሰፍት ሆነ። አሁን እንግዲህ ከልጆቹ ወንዱን ሁሉ ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ፣ ወንድን የማያውቁትን ሴቶች ልጆችን ሁሉ ግን ለራሳችሁ አድኗቸው። ከሰፈሩም ውጭ 7 ቀን ስፈሩ። ሰውን የገደለ ሁሉ የተገደለውንም የዳሰሰ ሁሉ እናንተ የማረካችኋቸውም በ3ኛውና በ7ኛው ቀን ሰውነታችሁን ንጹሕ አድርጉ። ልብስንም ከቁርበትም የተዘጋጀውን ሁሉ ከፍየልም ጠጉር ከእንጨትም የተሠራውን ሁሉ ንጹሕ አድርጉ። ካህኑም አልዓዛር ከሰልፍ የመጡትን ሰዎች አላቸው፣ እግዚአብሔር ሙሴን ያዘዘው የሕጉ ሥርዓት ይህ ነው። ወርቁንና ብሩን ናሱንም ብረቱንም ቆርቆሮውንም አረሩንም በእሳት ለማለፍ የሚችለውን ሁሉ በእሳት ታሳልፉታላችሁ፣ ንጹሕም ይሆናል። ነገር ግን በማንጻት ውኃ ደግሞ ይጠራል። በእሳትም ለማለፍ የማይችለውን በውኃ ታሳልፉታላችሁ። በ7ኛውም ቀን ልብሳችሁን እጠቡ፣ ንጹሕም ትሆናላችሁ። ከዚያም በኋላ ወደ ሰፈሩ ትቀርባላችሁ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ አንተና ካህኑ አልዓዛር የማኅበሩም አባቶች አለቆች የተማረኩትን ሰውና እንስሳ ቁጠሩ። ምርኮውንም በተዋጉትና ወደ ሰልፍ በወጡት በማኅበሩም ሁሉ መካከል አስተካክለህ ክፈል። ከእነዚያም ከተዋጉት ወደ ሰልፍም ከወጡት ሰልፈኞች ዘንድ ከሰዎችም ከበሬዎችም ከአህዮችም ከመንጎችም 501 ለእግዚአብሔር ግብር አውጣ። ከድርሻቸው ወስደህ ለእግዚአብሔር ለማንሳት ቁርባን ለካህኑ ለአልዓዛር ስጠው። ከእስራኤልም ልጆች ድርሻ ከሰዎች ከበሬዎችም ከአህዮችም ከመንጎችም ከከብቶችም ሁሉ 51 ትወስዳለህ። የእግዚአብሔርንም ማደሪያ አገልግሎት ለሚጠብቁ ለሌዋውያን ትሰጣለህ። ሙሴና ካህኑ አልዓዛርም እግዚአብሔር ሙሴን እንዳዘዘው አደረጉ። ወደ ሰልፍ የወጡ ሰዎችም ከወሰዱት ብዝበዛ ያስቀሩት ምርኮ እንዲህ ሆነ፤ 675,000 በጎች፣ 72,000 በሬዎች፣ 61,000 አህዮች፣ ወንድ ከማያውቁ ሴቶችም 32,000 ነፍስ። በዘመቻም ለነበሩ ሰዎች ድርሻ የሆነ እኩሌታ ከበግ 337,500 በጎች ነበረ፤ ከበጎችም የእግዚአብሔር ግብር 675 ነበረ።
በሬዎችም 36,500 ነበሩ፣ የእግዚአብሔርም ግብር 72 ነበረ። አህዮቹም 30,500 ነበሩ፣ የእግዚአብሔርም ግብር 61 ነበረ። ሰዎቹም 16,000 ነበሩ፣ የእግዚአብሔርም ግብር 32 ነበረ። እግዚአብሔርም ሙሴን እንዳዘዘው ሙሴ ለእግዚአብሔር ለማንሳት ቁርባን የሆነውን ግብር ለካህኑ ለአልዓዛር ሰጠው። ከእስራኤል ልጆች እኩሌታም ወደ ሰልፍ ከወጡት ወንዶች ላይ ሙሴ የለየው የማኅበሩ ድርሻ 337,500 በጎች፣ 36,000 በሬዎች፣ 30,500 አህዮች፣ 16,000 ሰዎች ነበሩ። ከእስራኤል ልጆች ድርሻ ሙሴ ከሰውና ከእንስሳ ከአምሳ አንድ ወሰደ። እግዚአብሔርም ሙሴን እንዳዘዘው የእግዚአብሔርን ማደሪያ አገልግሎት ለሚጠብቁ ሌዋውያን ሰጠ። በሰራዊት አእላፋት ላይ የተሾሙት አለቆች፣ ሻለቆችና የመቶ አለቆች ወደ ሙሴ ቀረቡ። ሙሴንም እኛ ባሪያዎችህ ወደ ሰልፍ የወጡትን ከእጃችን በታች ያሉትን ቈጠርን፣ ከእኛም አንድ አልጎደለም። ሰውም ሁሉ ካገኘው ከወርቅ ዕቃ፣ ከእግር አልቦም፣ ከአምባርም፣ ከቀለበትም፣ ከጉትቻም፣ ከድሪውም ለነፍሳችን በእግዚአብሔር ፊት ያስተሰርይልን ዘንድ ለእግዚአብሔር መባ አምጥተናል አሉት። ሙሴና ካህኑ አልዓዛርም ወርቁንና በልዩ ልዩ የተሠራውን ዕቃ ሁሉ ከእጃቸው ተቀበሉ። ሻለቆችም የመቶ አለቆችም ለእግዚአብሔር ለማንሳት ቁርባን ያቀረቡት ወርቅ ሁሉ 16,750 ሰቅል ነበረ። ወደ ሰልፍ የወጡ ሰዎች ሁሉ ከምርኳቸው ለራሳቸው ወሰዱ። ሙሴና ካህኑ አልዓዛርም ወርቁን ከሻለቆችና ከመቶ አለቆች ወስደው በእግዚአብሔር ፊት ለእስራኤል ልጆች መታሰቢያ ወደ መገናኛው ድንኳን አገቡት። ምዕራፍ 32 የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። እነሆም የኢያዜር ምድርና የገለዓድ ምድር ለእንስሶች የተመቸ ስፍራ እንደነበረ ባዩ ጊዜ የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማኅበሩንም አለቆች እንዲህ ብለው ተናገሯቸው። እግዚአብሔር በእስራኤል ማኅበር ፊት የመታው ምድር አጣሮት፣ ዲቦን፣ ኢያዜር፣ ነምራ፣ ሐሴቦን፣ ኤልያሊ፣ ሴባማ፣ ናባው፣ ባያን ለእንስሶች የተመቸ ምድር ነው። ለእኛም ለባሪያዎችህ እንስሶች አሉን። እኛስ በአንተ ዘንድ ሞገስ አግኝተን እንደሆነ ይህን ምድር ለባሪያዎችህ ርስት አድርገህ ስጠን፣ ወደ ዮርዳኖስ ማዶ አታሻግረን። ሙሴም ለጋድና ለሮቤል ልጆች አላቸው፣ ወንድሞቻችሁ ወደ ጦርነት ሲሄዱ እናንተ በዚህ ትቀመጣላችሁን? እግዚአብሔር ወደሚሰጣቸው ምድር እንዳይሻገሩ የእስራኤልን ልጆች ልብ ለምን ታደክማላችሁ? ምድሪቱን ይሰልሉ ዘንድ ከቃዴስ በርኔ በሰደድኋቸው ጊዜ አባቶቻችሁ እንዲህ አደረጉ። ወደ ኤሽኮልም ሸለቆ በሄዱ ጊዜ፣ ምድሪቱንም ባዩ ጊዜ እግዚአብሔር ወደ ሰጣቸው ምድር እንዳይገቡ የእስራኤልን ልጆች ልብ አደከሙ። በዚያም ቀን የእግዚአብሔር ቁጣ ነደደ። እርሱም በእውነት እግዚአብሔርን ፈጽመው ከተከተሉ ከእነዚህ ከቄኔዛዊው ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ከግብፅ የወጡት ከሀያ ዓመት ጀምሮ ከዚያም በላይ ያሉት ሰዎች እኔን ፈጽመው አልተከተሉምና ለአብርሃምና ለይስሐቅ ለያዕቆብም እሰጥ ዘንድ የማልሁበትን ምድር አያዩም ብሎ ማለ። የእግዚአብሔርም ቁጣ በእስራኤል ላይ ጸና፣ በእግዚአብሔርም ፊት ክፉ አደረገ። ትውልድ ሁሉ እስኪጠፋ ድረስ 40 ዓመት በምድረ በዳ ውስጥ አቅበዘበዛቸው። እነሆም የእግዚአብሔርን መዓት በእስራኤል ላይ አብዝታችሁ ትጨምሩ ዘንድ እናንተ የኃጢአተኞች ትውልድ በአባቶቻችሁ ፋንታ ቆማችኋል። እርሱን ከመከተል ብትመለሱ እርሱ ሕዝቡን በምድረ በዳ ደግሞ ይተዋል፣ ይህንንም ሕዝብ ሁሉ ታጠፋላችሁ። ወደ እርሱም ቀርበው አሉት፣ በዚህ ለእንስሶቻችን በረቶች ለልጆቻችንም ከተሞች እንሰራለን። እኛ ግን ለጦርነት ተዘጋጅተን ወደ ስፍራቸው እስክናገባቸው ድረስ በእስራኤል ልጆች ፊት እንሄዳለን።
በዚህም ምድር ስላሉ ሰዎች ልጆቻችን በተመሸጉ ከተሞች ይቀመጣሉ። የእስራኤል ልጆች ሁሉ ርስታቸውን እስኪወርሱ ድረስ ወደ ቤቶቻችን አንመለስም። ከዮርዳኖስ ወዲህ ወደ ምስራቅ ርስታችን ደርሶናልና እኛ ከዮርዳኖስ ማዶ ወደዚያ ከነርሱ ጋር ርስት አንወርስም። ሙሴም አላቸው፣ ይህንስ ነገር ብታደርጉ ተዘጋጅታችሁም በእግዚአብሔር ፊት ወደ ሰልፍ ብትሄዱ እርሱም ጠላቶቹን ከፊቱ እስኪያሳድድ ድረስ ምድሪቱም በእግዚአብሔር ፊት ድል እስክትሆን ድረስ ከእናንተ ሰው ሁሉ ጋሻ ጦሩን ይዞ በእግዚአብሔር ፊት ዮርዳኖስን ቢሻገር ከዚያ በኋላ ትመለሳላችሁ፣ በእግዚአብሔርም ፊት በእስራኤል ዘንድ ንጹሐን ትሆናላችሁ፣ ይህች ምድርም በእግዚአብሔር ፊት ርስት ትሆንላችኋለች። እናንተ ግን እንዲህ ባታደርጉ እነሆ እግዚአብሔርን ትበድላላችሁ፣ ኃጢአታችሁም እንዲያገኛችሁ ዕወቁ። ለልጆቻችሁ ከተሞች ለበጎቻችሁም በረቶች ሥሩ፣ ከአፋችሁም የወጣውን ነገር አድርጉ። የጋድና የሮቤልም ልጆች ሙሴን እንዲህ ብለው ተናገሩት፣ እኛ ባሪያዎችህ ጌታችን እንዳዘዘን እናደርጋለን። ልጆቻችን፣ ሚስቶቻችንም፣ መንጎቻችንም፣ እንስሶቻችንም ሁሉ በዚያ በገለዓድ ከተሞች ይሆናሉ። እኛ ባሪያዎችህ ግን ሁላችን ጋሻ ጦራችንን ይዘን በእግዚአብሔር ፊት ጌታችን እንደ ተናገረ ወደ ጦርነት እንሄዳለን። ሙሴም ካህኑን አልዓዛርን፣ የነዌንም ልጅ ኢያሱን፣ የእስራኤልንም ልጆች ነገድ አለቆች ስለ እነርሱ አዘዘ። ሙሴም የጋድና የሮቤል ልጆች ሁላቸው ጋሻ ጦራቸውን ይዘው ከእናንተ ጋር በእግዚአብሔር ፊት ዮርዳኖስን ቢሻገሩ ምድሪቱንም ድል ብትነሱ የገለዓድን ምድር ርስት አድርጋችሁ ትሰጧቸዋላችሁ። ጋሻ ጦራቸውን ይዘው ከእናንተ ጋር ባይሻገሩ ግን ከከነዓን ምድር በእናንተ መካከል ርስታቸውን ይወርሳሉ አላቸው። የጋድና የሮቤልም ልጆች መልሰው እግዚአብሔር ለእኛ ለባሪያዎችህ እንደ ተናገረ እንዲሁ እናደርጋለን። ጋሻ ጦራችንን ይዘን በእግዚአብሔር ፊት ወደ ከነዓን ምድር እንሻገራለን። ከዮርዳኖስም ማዶ ከወዲሁ የወረስነው ርስት ይሆንልናል አሉት። ሙሴም ለጋድና ለሮቤል ልጆች ለዮሴፍም ልጅ ለምናሴ ነገድ እኩሌታ የአሞራውያንን ንጉሥ የሴዮንን ግዛት የባሳንንም ንጉሥ የአግን ግዛት ምድሪቱንና በዙሪያዋ ያሉትን ከተሞች ሰጣቸው። የጋድም ልጆች ዲቦንን፣ አጣሮትን፣ አሮኤርን፣ አጥሮት ሽፋንን፣ ኢያዜርን፣ ዮግብሃን፣ ቤት ነምራን፣ ቤት ሐራንን የተመሸጉ ከተሞች አድርገው ሠሩ። የበጎች በረቶችንም ሠሩ። የሮቤልም ልጆች ሐሴቦንን፣ ኤልያሊን፣ ቂርያታይምን ስማቸውም የተለወጠውን ናባውን፣ በአልሜዮንን፣ ሴባማን ሠሩ። እነዚህንም የሠሯቸውን ከተሞች በሌላ ስም ጠሯቸው። የምናሴም ልጅ የማኪር ልጆች ወደ ገለዓድ ሄዱ፣ ወሰዷትም፣ በእርሷም የነበሩትን አሞራውያንን አሳደዱ። ሙሴም ለምናሴ ልጅ ለማኪር ገለዓድን ሰጠ፣ በእርሷም ተቀመጠ። የምናሴም ልጅ ኢያእር ሄዶ መንደሮቿን ወሰደ፣ የኢያእርም መንደሮች ብሎ ጠራቸው። ኖባህም ሄደ፣ ቄናትንም መንደሮቿንም ወሰደ፣ በስሙም ኖባህ ብሎ ጠራቸው። ምዕራፍ 33 የእስራኤልም ልጆች ጉዞ ከሙሴና ከአሮን እጅ በታች በጭፍሮቻቸው ከግብፅ በወጡ ጊዜ እንዲህ ነበረ። ሙሴም በእግዚአብሔር ትእዛዝ እንደ ጉዞአቸው አወጣጣቸውን ጻፈ። እንዳወጣጣቸውም ጉዞአቸው እንዲህ ነበረ። በመጀመሪያው ወር ከወሩም በ15ኛው ቀን ከራምሴ ተጓዙ። ከፋሲካ በኋላ በነጋው የእስራኤል ልጆች ግብፃውያን ሁሉ እያዩ ከፍ ባለች እጅ ወጡ። በዚያም ጊዜ ግብፃውያን እግዚአብሔር የገደላቸውን በኵሮቻቸውን ይቀብሩ ነበር፣ በአማልክቶቻቸውም ደግሞ እግዚአብሔር ፈረደባቸው። የእስራኤልም ልጆች ከራምሴ ተጉዘው በሱኮት ሰፈሩ። ከሱኮትም ተጉዘው በምድረ በዳ ዳርቻ ባለች በኤታም ሰፈሩ። ከኤታምም ተጉዘው በበዓል ዛፎን ፊት
ወደ ነበረች ወደ ፊሃሂሮት ተመለሱ። በሚግዶልም ፊት ለፊት ሰፈሩ። ከፊሃሂሮትም ተጉዘው በባህሩ ውስጥ ወደ ምድረ በዳ አለፉ። በኤታምም በረሃ የሦስት ቀን መንገድ ሄደው በማራ ሰፈሩ። ከማራም ተጉዘው ወደ ኤሊም መጡ። በኤሊምም 12 የውሃ ምንጮች 70 ዘንባቦችም ነበሩ፤ በዚያም ሰፈሩ። ከኤሊምም ተጉዘው በኤርትራ ባሕር ዳር ሰፈሩ። ከኤርትራም ባሕር ተጉዘው በሲን ምድረ በዳ ሰፈሩ። ከሲን ምድረ በዳም ተጉዘው በራፋቃ ሰፈሩ። ከራፋቃም ተጉዘው በኤሉስ ሰፈሩ። ከኤሉስም ተጉዘው በራፊዲም ሰፈሩ። በዚያም ሕዝቡ የሚጠጡት ውሃ አልነበረም። ከራፊዲምም ተጉዘው በሲና ምድረ በዳ ሰፈሩ። ከሲናም ምድረ በዳ ተጉዘው በምኞት መቃብር ሰፈሩ። ከምኞት መቃብርም ተጉዘው በሐጼሮት ሰፈሩ። ከሐጼሮትም ተጉዘው በሪትማ ሰፈሩ። ከሪትማም ተጉዘው በሬሞን ዘፋሬስ ሰፈሩ። ከሬሞን ዘፋሬስም ተጉዘው በልብና ሰፈሩ። ከልብናም ተጉዘው በሪሳ ሰፈሩ። ከሪሳም ተጉዘው በቀሄላታ ሰፈሩ። ከቀሄላታም ተጉዘው በሻፍር ተራራ ሰፈሩ። ከሻፍር ተራራም ተጉዘው በሐራዳ ሰፈሩ። ከሐራዳም ተጉዘው በመቅሄሎት ሰፈሩ። ከመቅሄሎትም ተጉዘው በታሃት ሰፈሩ። ከታሃትም ተጉዘው በታራ ሰፈሩ። ከታራም ተጉዘው በሚትቃ ሰፈሩ። ከሚትቃም ተጉዘው በሐሽሞና ሰፈሩ። ከሐሽሞናም ተጉዘው በሞሴሮት ሰፈሩ። ከሞሴሮትም ተጉዘው በብንያ ዕቃን ሰፈሩ። ከብንያ ዕቃንም ተጉዘው በሆርሃ ጊድጋድ ሰፈሩ። ከሆርሃ ጊድጋድም ተጉዘው በዮጥባታ ሰፈሩ። ከዮጥባታም ተጉዘው በኤብሮና ሰፈሩ። ከኤብሮናም ተጉዘው በኤጽዮን ጋብር ሰፈሩ። ከኤጽዮን ጋብርም ተጉዘው በጺን ምድረ በዳ ሰፈሩ። ይህችም ቃዴስ ናት። ከቃዴስም ተጉዘው በኤዶምያስ ምድር ዳርቻ ባለው በሆር ተራራ ሰፈሩ። ካህኑም አሮን በእግዚአብሔር ትእዛዝ ወደ ሆር ተራራ ላይ ወጣ። በዚያም የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በአርባኛው ዓመት በአምስተኛው ወር ከወሩም በመጀመሪያው ቀን ሞተ። አሮንም በሆር ተራራ በሞተ ጊዜ ዕድሜው 123 ዓመት ነበረ። በከነአን ምድርም በደቡብ በኩል ተቀምጦ የነበረው ከነአናዊው የአራድ ንጉሥ የእስራኤል ልጆች እንደ መጡ ሰማ። እነርሱም ከሆር ተራራ ተጉዘው በሴልሞና ሰፈሩ። ከሴልሞናም ተጉዘው በፉኖን ሰፈሩ። ከፉኖንም ተጉዘው በኦቦት ሰፈሩ። ከኦቦትም ተጉዘው በሞዓብ ዳርቻ ባለው በጋይ ሰፈሩ። ከጋይም ተጉዘው በዲቦንጋድ ሰፈሩ። ከዲቦንጋድም ተጉዘው በአልሞን ዲብላታይም ሰፈሩ። ከአልሞን ዲብላታይምም ተጉዘው በናባው ፊት ባሉት በአብሪም ተራሮች ላይ ሰፈሩ። ከአብሪምም ተራሮች ተጉዘው በዮርዳኖስ አጠገብ በኢያሪኮ ፊት ባለው በሞዓብ ሜዳ ላይ ሰፈሩ። በዮርዳኖስም አጠገብ በሞዓብ ሜዳ ላይ ከቤት የሺሞት እስከ አቤል ሰጢም ድረስ ሰፈሩ። እግዚአብሔርም ሙሴን በዮርዳኖስ አጠገብ በኢያሪኮ ፊት ለፊት በሞዓብ ሜዳ ላይ እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደ ከነአን ምድር ዮርዳኖስን በተሻገራችሁ ጊዜ የአገሩን ሰዎች ሁሉ ከፊታችሁ ታሳድዳላችሁ፣ የተቀረጹትንም ድንጋዮቻቸውን ሁሉ ታጠፋላችሁ፣ ቀልጠው የተሠሩትንም ምስሎቻቸውን ሁሉ ታጠፋላችሁ፣ በኮረብታ ላይ ያሉትን መስገጃዎቻቸውንም ታፈርሳላችሁ። ምድሪቱንም ለእናንተ ርስት አድርጌ ሰጥቻችኋለሁና ምድሪቱን ትወርሷታላችሁ፣ ትቀመጡባታላችሁም። ምድሪቱንም በየወገኖቻችሁ በዕጣ ትወርሳላችሁ። ለብዙዎች እንደ ብዛታቸው ለጥቂቶቹም እንደ ጥቂትነታቸው መጠን ርስትን ትሰጣላችሁ። እያንዳንዱ ሁሉ ዕጣ እንደ ወደቀለት በዚያ ርስቱ ይሆናል። በየአባቶቻችሁ ነገዶች ትወርሳላችሁ። የአገሩንም ሰዎች ከፊታችሁ ባታሳድዱ ያስቀራችኋቸው ለዐይናችሁ እንደ እሾህ ለጎናችሁም እንደሚወጋ ነገር ይሆኑባችኋል።
በምትቀመጡባትም ምድር ያስጨንቋችኋል። እኔም በእነርሱ አደርገው ዘንድ ያሰብሁትን በእናንተ አደርግባችኋለሁ። ምዕራፍ 34 እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤልን ልጆች እንዲህ ብለህ እዘዛቸው፣ ወደ ከነዓን ምድር በገባችሁ ጊዜ ርስት ትሆናችሁ ዘንድ በዕጣ የምትደርሳችሁ ምድር በዳርቻዋ ያለች የከነዓን ምድር ይህች ናት። የደቡቡ ወገን ከጺን ምድረ በዳ በኤዶምያስ በኩል ይሆናል። የደቡቡም ዳርቻ ከጨው ባሕር ዳር በምሥራቅ በኩል ይጀምራል። ዳርቻችሁም በአቅረቢም አቀበት በደቡብ በኩል ይዞራል፣ ወደ ጺንም ያልፋል። መውጫውም በቃዴስ በርኔ በደቡብ በኩል ይሆናል። ወደ ሐጸር አዳር ይሄዳል፣ ወደ አጽሞንም ያልፋል። ዳርቻውም ከአጽሞን ወደ ግብፅ ወንዝ ይዞራል፣ መውጫውም በባሕሩ በኩል ይሆናል። ለምዕራብም ዳርቻ ታላቁ ባሕር ዳርቻችሁ ይሆናል። ይህ የምዕራብ ዳርቻችሁ ይሆናል። የሰሜንም ዳርቻችሁ ይህ ይሆናል። ከታላቁ ባሕር ወደ ሆር ተራራ ምልክት ታመለክታላችሁ። ከሆርም ተራራ ወደ ሐማት መግቢያ ምልክት ታመለክታላችሁ። የዳርቻውም መውጫ በጽዳድ ይሆናል። ዳርቻውም ወደ ዚፍሮን ያልፋል፣ እስከ ሐጸር ኤናንም ድረስ ይወጣል። ይህ የሰሜን ዳርቻችሁ ይሆናል። የምሥራቁንም ዳርቻችሁን ከሐጸር ኤናን ወደ ሴፋማ ምልክት ታመለክታላችሁ። ዳርቻውም ከሴፋማ በዐይን ምሥራቅ ወዳለው ወደ ሪብላ ይወርዳል፣ እስከ ኪኔሬት የባሕር ወሽመጥ በምሥራቅ በኩል ይደርሳል። ዳርቻውም ወደ ዮርዳኖስ ይወርዳል፣ መውጫውም በጨው ባሕር ይሆናል። ምድራችሁ እንደ ዳርቻዋ በዙሪያዋ ይህች ናት። ሙሴም የእስራኤልን ልጆች እንዲህ ብሎ አዘዛቸው። እግዚአብሔር ለዘጠኝ ነገድ ተኩል ይሰጧቸው ዘንድ ያዘዘ በዕጣ የምትወርሷት ምድር ይህች ናት። የሮቤልም ልጆች ነገድ በየአባቶቻቸው ቤት፣ የጋድም ልጆች ነገድ በየአባቶቻቸው ቤት፣ የምናሴም ነገድ እኩሌታ ርስታቸውን ወርሰዋል። እነዚህ ሁለቱ ነገድና የአንዱ ነገድ እኩሌታ ርስታቸውን በዮርዳኖስ ማዶ በኢያሪኮ አንጻር በምሥራቅ በኩል ወረሱ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ምድሪቱን ርስት አድርገው የሚከፍሉላችሁ ሰዎች ስማቸው ይህ ነው፣ ካህኑ አልዓዛርና የነዌ ልጅ ኢያሱ። ምድሪቱንም ርስት አድርገው ይከፍሉ ዘንድ ከየነገዱ አንዳንድ አለቃ ትወስዳላችሁ። የሰዎቹም ስም ይህ ነው፣ ከይሁዳ ነገድ የዮፎኒ ልጅ ካሌብ፣ ከስምዖን ልጆች ነገድ የአሚሁድ ልጅ ሰላሚኤል፣ ከብንያም ነገድ የኪስሎን ልጅ ኤልዳድ፣ ከዳን ልጆች ነገድ አንድ አለቃ የዮግሊ ልጅ ቡቂ፣ ከዮሴፍም ልጆች ከምናሴ ልጆች ነገድ አንድ አለቃ የሱፊድ ልጅ አኒኤል፣ ከኤፍሬም ልጆች ነገድ አንድ አለቃ የሺፍጣን ልጅ ቀሙኤል፣ ከዛብሎን ልጆች ነገድ አንድ አለቃ የፈርናክ ልጅ ኤሊሳፈን፣ ከይሳኮር ልጆች ነገድ አንድ አለቃ የሆዛ ልጅ ፈልጥኤል፣ ከአሴር ልጆች ነገድ አንድ አለቃ የሴሌም ልጅ አሂሁድ፣ ከንፍታሌም ልጆች ነገድ አንድ አለቃ የአሚሁድ ልጅ ፈዳሄል። እግዚአብሔር በከነዓን ምድር ለእስራኤል ልጆች ርስታቸውን ይከፍሉ ዘንድ ያዘዛቸው እነዚህ ናቸው። ምዕራፍ 35 እግዚአብሔርም ሙሴን በዮርዳኖስ አጠገብ በኢያሪኮ አንጻር በሞዓብ ሜዳ እንዲህ ብሎ ተናገረው። ሌዋውያን የሚቀመጡባቸውን ከተሞች ከርስታቸው ይሰጡ ዘንድ የእስራኤልን ልጆች እዘዛቸው። በከተሞቹም ዙሪያ ያለውን መሰምሪያ ለሌዋውያን ስጡ፣ እነርሱም በከተሞች ውስጥ ይቀመጣሉ። መሰምሪያቸውም ለከብቶቻቸው ለእንስሶቻቸውም ለእነርሱም ላለው ሁሉ ይሁን። ለሌዋውያንም የምትሰጡት የከተማ መሰምሪያ በከተማው ዙሪያ ከቅጥሩ ወደ ውጭ 1,000 ክንድ ይሁን፣ ከከተማው ውጭ በምሥራቅ በኩል 2,000 ክንድ፣ በደቡብ በኩል 2,000 ክንድ፣
በምዕራብ በኩል 2000 ክንድ በሰሜንም በኩል 2000 ክንድ ትከነዳላችሁ፣ ከተማውም በመካከል ይሆናል። ይህም የከተሞቹ መሰምሪያ ይሆንላችኋል። ለሌዋውያንም የምትሰጧቸው 6ቱ የመማፀኛ ከተሞች ናቸው። እነርሱም ነፍሰ ገዳይ ይሸሽባቸው ዘንድ የምትሰጧቸው ናቸው። ከነዚህም ሌላ 42 ከተሞች ትሰጣላችሁ። ለሌዋውያን የምትሰጧቸው ከተሞች ሁሉ 48 ከተሞች ይሆናሉ። ከመሰምሪያቸው ጋር ትሰጧቸዋላችሁ። ከእስራኤል ልጆች ርስት ለሌዋውያን የምትሰጧቸውን ከተሞች እንዲሁ ስጡ። ከብዙዎቹ ብዙ፣ ከጥቂቶቹ ጥቂት ትወስዳላችሁ። እያንዳንዱ እንደ ወረሱት እንደ ርስታቸው መጠን ከከተሞቻቸው ለሌዋውያን ይሰጣሉ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደ ከነዓን ምድር ዮርዳኖስን በተሻገራችሁ ጊዜ በስህተት ነፍስ የገደለ ወደዚያ ይሸሽ ዘንድ የመማፀኛ ከተሞች እንዲሆኑላችሁ ከተሞችን ለእናንተ ለዩ። ነፍሰ ገዳዩ በማኅበሩ ፊት ለፍርድ እስኪቆም ድረስ እንዳይሞት ከተሞቹ ከደም ተበቃይ የመማፀኛ ከተሞች ይሁኑላችሁ። የምትሰጧቸውም 6ቱ ከተሞች የመማፀኛ ከተሞች ይሁኑላችሁ። በዮርዳኖስ ማዶ 3 ከተሞች ትሰጣላችሁ። ከከነዓንም ምድር 3 ከተሞች ትሰጣላችሁ፣ የመማፀኛ ከተሞች ይሆናሉ። በስህተት ነፍስ የገደለ ይሸሽበት ዘንድ እነዚህ 6 ከተሞች ለእስራኤል ልጆች በመካከላቸው ለሚቀመጡ እንግዶችና መጻተኞች መማፀኛ ይሆናሉ። በብረት መሳሪያ እስኪሞት ድረስ ቢመታው ነፍሰ ገዳይ ነው፣ ነፍሰ ገዳዩም ፈጽሞ ይገደል። ሰውም በሚሞትበት በእጁ ባለው ድንጋይ ቢመታው የተመታውም ቢሞት እርሱ ነፍሰ ገዳይ ነው፣ ነፍሰ ገዳዩም ፈጽሞ ይገደል። ሰውም በሚሞትበት በእጁ ባለው በእንጨት መሳሪያ ቢመታው የተመታውም ቢሞት እርሱ ነፍሰ ገዳይ ነው፣ ነፍሰ ገዳዩም ፈጽሞ ይገደል። ደም ተበቃዩ ራሱ ነፍሰ ገዳዩን ይግደል፣ ባገኘው ጊዜ ይግደለው። እስኪሞት ድረስ በጥላቻ ቢደፋው ወይም ሸምቆ አንዳች ነገር ቢጥልበት ወይም በጥላቻ እስኪሞት ድረስ በእጁ ቢመታው የመታው ፈጽሞ ይገደል፣ ነፍሰ ገዳይ ነው። ደም ተበቃዩ ባገኘው ጊዜ ነፍሰ ገዳዩን ይግደለው። ነገር ግን ያለ ጥላቻ ድንገት ቢደፋው ሳይሸምቅም አንዳች ነገር ቢጥልበት ወይም ሳያየው እስኪሞት ድረስ ሰው የሚሞትበትን ድንጋይ ቢጥልበት ጠላቱም ባይሆን ክፉም ያደርግበት ዘንድ ባይሻ ማኅበሩ በመቺውና በደም ተበቃዩ መካከል ፍርድን እንደዚሁ ይፍረድ። ማኅበሩም ነፍሰ ገዳዩን ከደም ተበቃዩ እጅ ያድነዋል። ማኅበሩም ወደ ሸሸበት ወደ መማፀኛው ከተማ ይመልሰዋል። በቅዱስ ዘይትም የተቀባው ዋነኛው ካህን እስኪሞት ድረስ በዚያ ይቀመጣል። ነፍሰ ገዳዩ ግን ከሸሸበት ከመማፀኛው ከተማ ዳርቻ ቢወጣ ደም ተበቃዩም ከመማፀኛው ከተማ ዳርቻ ውጭ ቢያገኘው ደም ተበቃዩም ነፍሰ ገዳዩን ቢገድለው የደም ዕዳ አይሆንበትም። ዋነኛው ካህን እስኪሞት ድረስ በመማፀኛው ከተማ ውስጥ መቀመጥ ይገባው ነበርና። ዋነኛው ካህን ከሞተ በኋላ ግን ነፍሰ ገዳዩ ወደ ርስቱ ምድር ይመለሳል። እነዚህም ነገሮች ለልጅ ልጃችሁ በማደሪያችሁ ሁሉ ሥርዓትና ፍርድ ይሁኑላችሁ። ነፍሰ ገዳይ ሁሉ በምስክሮች አፍ ይገደላል። በአንድ ምስክር ግን ማናቸውንም ሰው መግደል አይገባም። ሞት የተፈረደበትን ነፍሰ ገዳዩንም ለማዳን የነፍስ ዋጋ አትቀበሉ፣ እርሱ ፈጽሞ ይገደል። ዋነኛው ካህን ሳይሞት ወደ ምድሩ ይመለስ ዘንድ ወደ መማፀኛው ከተማ ከሸሸው የነፍስ ዋጋ አትቀበሉ። ደም ምድሪቱን ያረክሳታልና የምትኖሩባትን ምድር አታርክሷት። በደም አፍሳሹ ደም ካልሆነ በቀር ምድሪቱ ከፈሰሰባት ደም አትነጻም። እኔ እግዚአብሔር በእስራኤል ልጆች መካከል አድራለሁና የምትኖሩባትን በመካከሏም የማድርባትን ምድር አታርክሷት። ምዕራፍ 36 ከዮሴፍ ልጆች ወገኖች የምናሴ ልጅ የማኪር ልጅ
የገለዓድ ልጆች ወገን አለቆች ቀረቡ፣ በሙሴና በእስራኤልም ልጆች አባቶች አለቆች ፊት ተናገሩ። አሉም፣ ምድሪቱን ለእስራኤል ልጆች ርስት አድርገህ በዕጣ ከፍለህ ትሰጣቸው ዘንድ እግዚአብሔር አንተን ጌታችንን አዘዘህ። እግዚአብሔርም የወንድማችንን የሰለጰዓድን ርስት ለሴቶች ልጆቹ ትሰጥ ዘንድ አንተን ጌታችንን አዘዘ። ከሌላም ከእስራኤል ልጆች ነገድ ባል ቢያገቡ ርስታቸው ከአባቶቻችን ርስት ይነቀላል፣ እነርሱም ለሚሆኑበት ለሌላው ነገድ ርስት ይጨመራል። እንደዚህም የርስታችን ዕጣ ይጎድላል። ለእስራኤልም ልጆች ኢዮቤልዩ በመጣ ጊዜ ርስታቸው ለሚሆኑበት ነገድ ርስት ይጨመራል፣ እንደዚህም ርስታቸው ከአባቶቻችን ነገድ ርስት ይጎድላል። ሙሴም የእስራኤልን ልጆች እንደ እግዚአብሔር ቃል እንዲህ ብሎ አዘዛቸው፣ የዮሴፍ ልጆች ነገድ በእውነት ተናገሩ። እግዚአብሔር ስለ ሰለጰዓድ ሴቶች ልጆች ያዘዘው ነገር ይህ ነው፣ የወደዱትን ያግቡ፣ ነገር ግን ከአባታቸው ነገድ ብቻ ያግቡ። እንደዚህም የእስራኤል ልጆች ርስት ከነገድ ወደ ነገድ ምንም አይተላለፍ። ከእስራኤልም ልጆች እያንዳንዱ ወደ አባቶቹ ነገድ ርስት ይጠጋ። ከእስራኤልም ልጆች እያንዳንዱ ሰው የአባቶቹን ርስት ይወርስ ዘንድ ከእስራኤል ልጆች ነገድ ሁሉ ርስት ያላት ሴት ልጅ ሁሉ ከአባቷ ነገድ ባል ታግባ። እንደዚህም ከአንድ ነገድ ወደ ሌላ ነገድ ምንም ርስት አይተላለፍ። ከእስራኤልም ልጆች ነገድ እያንዳንዱ ወደ ርስቱ ይጠጋ። እግዚአብሔርም ሙሴን እንዳዘዘው እንዲሁ የሰለጰዓድ ሴቶች ልጆች አደረጉ። የሰለጰዓድ ልጆች ማህለህ፣ ቲርጻ፣ ኤግላ፣ ሚልካ፣ ኑአ ከአባታቸው ወንድሞች ልጆች ጋር ተጋቡ። ከዮሴፍ ልጅ ከምናሴ ልጆች ወገኖች ባሎቻቸውን አገቡ፣ ርስታቸውም በአባታቸው ነገድ ጸና። እግዚአብሔር በሙሴ እጅ የእስራኤልን ልጆች በዮርዳኖስ አጠገብ በኢያሪኮ አንጻር በሞዓብ ሜዳ ያዘዛቸው ትእዛዝና ፍርድ እነዚህ ናቸው።